سلام ناستلين تعمل كاتو تاچن دمن ولا تشون دمن امشاچو كأنكر ميديا زغيجت كفلي اكبرو سلام تاچن ناكر بالن زاري بقطتا سرچت كاتو لدتو ايالهو غار بوقتاو ايتوبيا بوليتيكاوني تالاي لمنغاغر زي استوديو تگينتوال كمالتي بقطتا سرچت تگينتوال زاري لمجمريا غزي بانكر ميديا يقطتا سرچت انجمرال لمالت نو انديتكتاتلون غبجاچن نو ملكام غزي بدام አመሰግናለሁ አቶ ለደቱ አያሌው እንግዲህ ዛሬ ለመጀመሪያ ጊዜ በቀጥታ ስርጭት ባንተን የጀመርነው ለዛ ነው የተወሰነ የቴክኒክ ጀማሪ ስለነበሩን ነው መሰለኝ አንዳንድ ችግሮች ገጥመውን ዘግይተን ነው የመጣነው እንግዲህ ባንተ ጀምረናል በጣም ነው ማመሰግነው ጥሬና ክብረ ስለተገኘ በጣም ነው ማመሰግነው መሳይ ታሪካዊ ነው ማለት ነው ዛሬ ነው እንግዲህ አሁን በቀጥታ ነው ተመልካች እየተከታተለን ያለው ቼክ አርግስቲ ላይቭ የሚል ነገር አይታየኝም እኔ ቼክ አርግስቲ ምናልባት አው ላይቭ ነው ከላይቭ የሚል እንደሆነ ነው የሚያሳየኝ እንደምከታተሉ ላይቭ እንደሆነ ነው ማየውና ምናልባት ተመልካቾችም ሊያሳውቁን ይችላሉ በታች በሚከታተሉን እየተከታተሉን እንዳሉ ሊነግሩን ይችላሉ እንግዲህ አቶ ልደቱ ዛሬ ተገናኝተናል ብዙ ነገር እናነሳለን ሰሞኑን በተለያዩ መድረኮች ላይ ተገኝተ ስለወቅቱ ሁኔታ አጠቃላይ አንተስ ለይታ የተወሰነ የተፈጠሩ ብዥታዎችንም በተመለከተ እንዲሁ ስትወያይ ተመልክቻለሁ ስለወቅቱ ነገር ነው የምናነሳው ስለወደፊቱም ነው የምናነሳው ነገር ግን አንዳንድ ወደኋላ መለስ ብለን ደግሞ የምናነሳቸው ነገሮች ይኖራሉ እዛ ላይ አንቆይም ባለፈው በጥሩ ሁኔታ ስላለፈው ነገር ስላነሳን ዛሬ ያንን ነገር እንደማንደግመው ተስፋ አድርጋለሁ ነገር ግን አሁንም አንዳንድ ሰዎች በተደጋጋሚ የሚጠይቁት ጥያቄ አለ በዛ ልጀምር አቶ ልደቱ አያሌው አሁንም ህዋት ላይ አይጨክንም ህዋት ላይ ያለው ስስልብ ባንዳንድ ወገኖች አሁንም ድረስ ቅሬታው ነው ይነሳባል እና ልደቱ እንደው ባለፈው ማንስ ይችላል ነው በርግጥ ማብራሪያ ሰጥተበታል ነገር ግን ህዋት ላይ አይጨክንም ህዋት የሚያጠፋቸውን ጉድፎች እስካሁን ኢትዮጵያ ላይ መጣቸው መከራዎች ከመዘርዘር ይልቅ ሌሎች ላይ ነው ጉልበቱን የሚጨርሰው የሚል ነገር ይነሳልስ ለዚህ በድጋሚም ከሆነ አማብራሪያ ሰጠንና ወደ ሌሎች ጥያቄዎች ሄዳለሁ እነቱን ለመናገር ምንም ብዙ መልስ የሚያስፈልገው ጥያቄ አይደለም ከበቂ በላይ ከዚህ ቀደም መልሼዋለሁ በተግባርም ህዝቡ የሚያቀው ነው እኔ የወጣትነት እድሜን ያሳለፍኩት በዋናነት ህውሃት ኢህአዴግን ወይም ህውሃት መራሹን ኢህአዴግ በመታገል ብዙ ነገሮች ጽፌያለሁ ብዙ ነገሮች ተናግሬያለሁ ተከራክሬያለሁ እነዛ ሁሉ በ27 ዓመት የነበረውን አገዛዝ ስታገል ነው የኖርኩት እንደዚህ አይነት ትችት በሌላ የሚያቀርቡ ሰዎች አንድም ተጨባጭ መረጃ የላቸውም ምናልባትም አንድ አስረኛ እኔ የታገልኩትን ያህል ህውሃትን የታገሉ ሰዎች አይደሉም መወዳደር ካለብን ከማንም ያነሰ ድርሻ አለ ብዬ አላምንም ህውሃትን በመታገል የወጣትነት ጊዜን ሁለመናዬን አሳልፌ የሰጠሁት የ27 ዓመቱን ስርዓት በመታገል ነው እንደው ጭፍን ካልሆንክ የትግራይ ህዝብንና ህውሃትን ካለየህ አሁንም ህውሃት ከስልጣን ከወረደ በኋላ ስለሱ በየቀኑ ካላወራህ የሚሉ ሰዎች ካሉ ያው ፖለቲካ አልገባንም ማለት ነው አሁን ህውሃት የሀገሪቱን ዕጣ ፈንታ እየወሰነ አይደለም ቤተ መንግስት ያለው ኃይል ሌላ ኃይል ነው ስለ ህውሃት አይደለም አሁን ማውራት የሚያስፈልገን ይሄ አጠቃላይ ህልውናችንን አደጋ ስለጣለው ቤተ መንግስት ስላለው ኃይል ነው ማውራት ያለብን ስለ ህውሃት የመስማት ሱስ ያለባቸው ሰዎች ምንም ማረጋችን እሱ አስፈላጊ ነው ብያላ ምንም አሁን ምናልባት አቶ ልደቱ ስለዋት ማንሳት ልክ ነው አሁን ህውሃት ካለው ቁመን አንጻር ብዙም ትኩረት ይሰጠው አይሰጠው ሌላ ጉዳይ ነው ግን ታሪክ ነው ታሪክ መመዝገብ አለበት ህውሃት በተለይ በአማራ ህዝብ ላይ ያደረሰው የትግራይ ህዝብ አይደለም ህውሃት ተነጥሎ ያ ቡድን የትግራይ ህዝብና የአማራ ህዝብ ሁሉም ችግሩንም ደስታውንም በጋራ ሲያዩ ኖሩ ናቸው ወደፊትም አንድ ላይ ናቸው ግን ህውሃት ያደረሰውን በደል በተለይ በአማራ ህዝብ ላይ እሱን ታምንበታለ ነው ጀኖሳይድ ተብሎ የሚገለጹ አሉ አንዳንድ እሱን ታምንበታለ በመጀመሪያ ደረጃ ብዙ ጊዜ ከአማራ ህዝብ ጋር ተያይዞ በሌላ ትችት ለማቅረብ ሲሞከራ ያለው ስህተት ነው
እኔ ገና የ21 አመት ወጣት ሳለሁ ነው ያማራ ችግር የገባኝ ያማራ ጥቃት የገባኝ ያ ጥቃት መቀልበስ አለበት ብዬ ማአህድ ውስጥ ገብቼ ከነ ፕሮፌሰር አስራት ጋር የታገልኩት ገና በልጅነት እድሜ ነው አብዛኞቻችሁ ያኔ ፖለቲካ ተሳትፎ የላችሁ አብዛኛዎቹ አሁን እኔን በዚህ የሚተቹ ሰዎች የሥርዓቱ ደጋፊ ነበሩ ናቸው አንዳንዶቹ ምናልባት ያልተወለዱ ናቸው ወይም ያንደኛ ደረጃ ተማሪ ነበሩ ናቸው በዛ በወጣትነት እድሜ ነው አሁን ያለው ህገ መንግስት አሁን ያለው የብሔር ፖለቲካ ኢትዮጵያ ውስጥ ከቀጠለ ኢትዮጵያም እንደ አገር አማራውም እንደ ህዝብ ሊገጥሙ የሚችለው የህልውና ፈተና ዛሬ አይደለም የ21 አመት ወጣት ያለው ነው የገባኝ ያኔ ነው ገብቶኝ ማአህድ ውስጥ ገብቼ መታገል የጀመርኩት ስለዚህ እኔ በጣም ማዝ ነው ምን አይነት አይነጥላ እንደሆነ አላውቅም ነው በተጨባጭ ወደኋላ መለስ ብለህ በማአህድ በኩል ብቻ አይደለም ኢዴፓን ከመሰረተን በኋላ ያወጣናቸውን መግለጫዎች ብትመረምር አማራው ህዝብ በደቡብ በቤኒሻንጉል በኦሮሚያ ጥቃት ሲደርስበት ሁልጊዜ ነው መግለጫ ስናወጣ ነበር ሁልጊዜ ነው ስለፈልፈ ነበር አሁን ባለፉት 5 አመታት በአማራው ጉዳይ ወራረዳለሁ በኔ መጠን የጻፈ ሰው የለም ለውይይት ሐሳብ ያቀረበ ሰው የለም ዝም ብሎ እኔን በሐሳብ ማሸነፍ ያቃታቸው ሰዎች መለጠፍ ይፈልጋሉ መወንጀል ይፈልጋሉ ስለዚህ እኔ አንደኛ ስለ ኢትዮጵያ ህዝብ ስታገል ስለ አማራውም ህዝብ ነው የምታገለው ያማራው ህዝብ ደግሞ ተወልጄ ያደኩበት ነው ያሳደገኝ ነው ማንነቴ ነው ለሱም ማልታገልበት ምን ምክንያት አለኝ ለበላ ኢትዮጵያ እየታገልኩ በተግባርም የሚታየው እንደዛ አይደለም አንተ ራስህ አታቅም አሁን በዚህ 2 አመት እንኳን 3 የመወያያ ወረቀቶች በአማራ ጉዳይ አቅርቤያለሁ በወለጋ የተካሄደውን ጭፍጨፋ አውግዤ አርቲክል ጽፌያለሁ ያለቀሱ መርሳት የረሱ ማልቀስ ብዬ አማራዎች ኦሮሚያ ክልል ሲጨፈጨፉ ሲፈናቀሉ አርቲክል ጽፌያለሁ መንታ ማንነትና የአማራ ህዝብ ትግል ብዬ ሰፊ ከ30 ገጽ ያላነሰ አርቲክል ጽፌያለሁ ሞረሽ የአማራ ህዝብ ትግል ብዬ ቅርብ ጊዜ አርቲክል ጽፌያለሁ በአማራ ህዝብ ትግል አቋም ሊያዝባቸው የሚገቡ አከራካሪ 13 ጉዳዮች ብዬ አቅርቤያለሁ ንገረኝ እስቲ ማን ነው በዚህ መጠን ክሪቲካል የሆነ የመወያያ ሰነድ በአማራ ጉዳይ ላይ አቅርቦ ያወያይ እኔ የኢትዮጵያ የፖለቲካ ባህል ከዚህ ካልተላቀቀ ሁልጊዜ ዝም ብሎ አንድን ሰው you know ባሉባልታ በጥላቻ መፈረጅ ካልቆመ የትም መንጠርስ አይመስለኝ እኔ ለብጃለሁ የሚመጣብኝ ትችት እንዲሁ ባዶ ትችት እንደሆነ ከኔ ጋራ ትችት አለን ብለው የሚቀርቡ ሰዎች ፍለፊት ሲቀርቡ የያዙት አመለካከት ፍረጃ ባዶ እንደሆነ በተደጋጋሚ ህዝብ አይቶ ለምሳሌ ለደቱ አንድ ካንተ ጋር የሚነሳው ምንድነው እንደው እዚህ ጥያቄ ላይ ብዙ መቆየቱን አልወደድኩትም ግን ያማራ ትግል ማጠንጠኛው ወልቃይትና ራያ ነው በተለይ ከሆኑ አመታት በኋላ የስበት ማዕከሉ ወልቃይትና ራያ ነው ወልቃይትና ራያ ያማራ ማንነት በአጠቃላይ በዛ ዙሪያ የሚሽከረከር ሆኗል በዛ ላይ አንተ ልዩነት ያለ ይመስለኛል ልዩነት ከሌለ ልትነግረን ትችላለህ በአንዳንድ ሚዲያዎች ቀርበ ወልቃይትና ራያን በተመለከተ የምታቀርባቸው ሐሳቦች አቋሞች በአማራ ብሔርተኞች ዘንድ በአማራዎች ዘንድ የሚወደዱ አይደሉም ምናልባት ከዛም አንጻር ይሆናል ለደቱ ስስ ልብን ያለው ለውሃት የሚባለው የወልቃይትና ራያ ላይ ያለ አቋም ይመስለኛል አላስ ስለሱ ያለንም አቋም ብታብራራልን በደንብ ላስረዳህ መሳይ አሁን ምናልክ እንደገና ለወያኔ ስስ ልባለው የሚባለው በዛ ጥያቄ ዙሪያ ይመስለኛል አልክ በጣም ጥሩ ነው ያነሳው ቲፒኤልኤፍ ወይም ህውሃት መራሹ ኢህአዴግ ኢትዮጵያ ውስጥ ያመጣብን ጣጣ ምንድን ነው የብሔር ማንነትንና ግዛትን መስፋቱ ነው ለግዛት የብሔር ባለቤት ማንነት መስጠቱ ነው ይህን ጉዳይ ህገ መንግስታዊ ድንጋጌ ማድረጉ ነው ይህን እቃወማለሁ ይሄን ከተቃወምኩ በኋላ ከራሴ ጋር ተጋጭቼ ወልቃይት ጠገዴ ራያ የትግራይ ነው ያማራ ነው ልናችል ለምን እኔ መርህ ምከተል ፖለቲከኛ መልሼ የህውሃት ፕሮግራም ደጋፊ ልሆን አልችልም አንድን መሬት ኢትዮጵያ ውስጥ የጋራችን መሆኑ ቀርቶ የአንድ ህብረተሰብ የአንድ ብሔር ነው ብሎ መፈረጅ ህውሃት ያመጣብን አጀንዳ ነው
ህወሓትን ስለማልቀበል ህወሓት ያመጣውን አጀንዳ ስለማልቀበል ኢትዮጵያ ውስጥ አሁን ማንኛውንም ቦታ አዲስ አበባ ሊሆን ይችላል መተከል ሊሆን ይችላል ወለጋ ሊሆን ይችላል ድሬዳዋ ሊሆን ይችላል ወልቃይት ሊሆን ይችላል ራያ ሊሆን ይችላል የመላው ኢትዮጵያ ህዝብ ሀብትና ንብረት ነው ማንም ዜጋ በባለቤትነት ከቦታ ቦታ ተንቀሳቅሶ ሊጠቀምበት ይገባል እኔ ልወቀስ የሚገባው ሐሳቡ ተቃረነ ልባል የሚገባው ህወሓትን ደገፍክ ልባል የሚገባው ወልቃይት የትግራይ ነው ወይም ያማራ ነው ብል ነበር በዚህ ደረጃ የፖለቲካ ኮንትራዲክሽኑ ካልገባን እኔ ፖለቲካ ጭራሽ ገባና አይመስለኝም ስለዚህ አቋሜ እኔ ጥርት ያለ ነው ግልጽ ነው ትናንትም ዛሬ ኢትዮጵያ ውስጥ ያለ ግዛት መሬት የሁላችንም የጋራ ነው ማንም ብሔር ያን መሬት በተለየ ሁኔታ የኔ ነው ብሎ መጠየቅ የለበት ይሄ ልሰመርበት ይገባል ከዛ ውጪ ግን በራያ በወልቃይት የማንነት ጥያቄ የሚያነሱ ያማራ ተወላጆች መብት መከበር አለበት ብዬ አምናለሁ ይሄን ስደግፍ ነው ይኖርኩ እንግዲህ ልደቱ ምናልባት ወደሚቀጥለው ጥያቄ ቤድ የተሻለ ነው ምክንያቱም በዋናነት የተገናኘ ነው ወደፊትን ለመነጋገር ነው ምን ላይ ነው ያለነው አሁን እንኳን አዲስ አደጋዎች መተውብናል አሁን ስላለፈው ከአምስት አመት በፊት ከአስር አመት በፊት ከሀያ አመት በፊት ስላሉ ችግሮች ብናወራ አሁን መፍትሄ የለውም ምክንያቱም አብይ አህመድ አመሳ አሁን ኋላ ላይ ገብቶ የሚያዳምጥ ሰው ቢኖር ጥያቄውን እኔ ያነሳሁት ነው የሚመስለው አንተ ነህ እኮ ያነሳሁ እንጂ እኔ አይደለም ያነሳሁ እኔ ማንሳት እኮ አልፈልግም ስላለፈው ነገር የሚያነሱት ሌሎች ሰዎች ናቸው አሁን የሚያነሳው አንተ ነህ እንጂ እኔ ስለዛሬውና ስለወደፊቱ እናውራ ነው የምለው በትክክል አይ አንተ አነሳ በሚልም አይደለም የጀመርኩት ለተመልካቾች እየገለጽኩ ነው አሁን ቀደም ሲል ያነሳዋቸው አንዳንድ ተመልካቾች አሁን ቀደም ሲል ማስተዋቂያ ለጥፈን ነበር እኔና አንተ እንደምንገናኝ በመግለጽ በዛች በሁለት ሰዓት ውስጥ የመጡ ጥያቄዎች ነበሩ አንዱ ይሄ ጉዳይ ነው ልደቱ ለአማራ ትግል ብዙም ቆራጥ አይደለም ምክንያቱም በወልቃይትና እንደዚህ ጥያቄዎች ስላሉ እነሱንም በማንሳት ለመጀመሪያ ያህል እንጂ እናንተማ ስንገናኝ ስለወደፊት ለማውራት ነው አዎ ይሄ ፕሮግራም ስታስተዋውቅ እኔ ካንተ ጋር ልቀርብ እንደሆነ ሲያዩ የሚያነሳው ሐሳብ ያሳስባቸው ሐሳቡ ይመራቸዋል ስለዚህ ያን ማጉደፍ አለባቸው ይሄ ነው የሚሰራው ስራ እንጂ እኔ ቀርቤልሃለሁ አይደል እንዴ የሚሰማን ጥያቄ ትታቀርብልኛለህ በነጻነት መልሳለሁ ታውቃለህ ቅድመ ሁኔታ የለኝም ማንንም የጋብዘኝ አካል ጋር ገብቼ እወያያለሁ ከማንም ጋር እከራከራለሁ ሰዎች ግን በማራምደው አቋም በሚሰራው ስራ አይደለም እኔን መተቸት የሚፈልጉት ከዛ ውጪ በሆነ የፈጠራ አልባልታ ነው ሁለተኛ ተደራጅቶ እንደ አይነት እንቅስቃሴ የሚያደርግ አካል እንዳለ ማውቃለሁ የብልጽግና የማህበራዊ ሚዲያ ሰራዊት መንጋ ስራው ይሄ ነው ዩቲዩብ ውስጥ እየገባ የውይይቱን መንፈስ ማወቅ ሰዎችን ጥላ መሸት መቀባት በተቃዋሚው ጎራ የለም ይያልኩ አይደለም በሐሳብ ደካማ ይሆኑ ተወያይተው ተከራክረው ማሸነፍ የማይችሉ መርህ የማያውቁ ሌላ ስራ የላቸው ቁጭ ብለው እንደዚህ አይነት ውይይት ሲካሄድ ኮሜንት ላይ ማውደፍ ነው ጥላ መሸት መቀባት ነው እነሱን ንርሳቸውና አሁን በነገራችን ላይ እሱን አይተን አይደለም አሁንም ውይይታችንን የምናደርገው ነገር ግን ልደቱ እንደው በአቋም በባህሪ ግትር ነህ አይደለም እንደኔ ፖለቲከኛ ነህ ለምሳሌ መጽሐፌን አንብበህ ከሆነ መድሎት ምንድነው ምለው born again በሚባል መጠን ተቀይር ያለው ነው ይምል መጀመሪያ ወደ ትግሉ ስመጣ የነበሩኝ አንዳንዶቹ አስተሳሰቦች እጅግ የተሳሳቱ አውዳሚዎች ነበሩ በዚህ የፖለቲካ ሂደት በጣም ብዙ ተምር ያለው ተቀይር ያለው born again በሚባል መጠን ብዬ ራሴን የምተች ፖለቲከኛ እስቲ ተነግረኛለህ ማን ነው እንዲብሎ ራሱን የምተች ፖለቲከኛ ኢትዮጵያ ውስጥ ትናንትም ትክክል ነበርኩ ዛሬም ትክክል ነኝ ነው የሚልህ እኔ እንደዛ አይደለም እኔ ተማሪ ነኝ በእያንዳንዱ ሂደት እየተማርኩ እየተለወጥኩ ከሰዎች ሐሳብ እየወሰድኩ እየተማርኩ አገሬን ባወቅኩ ቁጥር ትግሉ ውስጥ በቆየሁ ቁጥር እየተማርኩ እየተለወጥኩ የመጣው ሰው የዛሬ 30 አመት ሳውራ የነበረውን ነገር አሁን ማወራውን ብታነጻጽረው አይዋለ ልዩነቱን ማለት ነው ንግትር አይደለም መርህ ግን አለኝ መርህን በጫጫታ በሆያ ሆዬ ቀይር የሚለኝን ኃይል ሰማይና መሬት ይደባለቃል እንጂ አልቀበልም ለምሳሌ አሁን በወልቃይትና ራያ ጉዳይ ላይ አንድም ያው ሌላም ጊዜ አነሳውሉ ብየተውኩት እንጂ በዛ በወልቃይትና ራያ የዘር ማጽዳት የዘር ፍጅት
አልተፈጸመም እንደው ያንና የማን ነው የከሌ ነው የትግራይ ነው ያማራ ነው የሚለው ሌላ ጉዳይ ነው ግን ዘርፍጅት አልተፈጸመም እኔ አማራ ክልል አማራ ያማራ ህዝብ ጄኖሳይድ ተፈጽሞበታል ብዬ ነው ማምነው ይሄን ዛሬ አይደለም በተደጋጋሚ ገልጫለሁ ምን ነው የሚፈልጉት ከዚህ በላይ ምን ልበል ከዚህ በላይ እሺ እንግዲህ ወደ ጥያቄዎቻችን እንሄዳለን አሁን ስላልነበት እናንሳ ልደቱ እንዳልከው እኔም ይሄን ውይይት ያዘጋጀሁት ስለወደፊቱ ለማውራት ነው አንተም ወደፊቱን በተመለከተ ለመነጋገር ነው እንግዲህ ተመልካቾች በዚህ ስሜት ውስጥ ሆነው ምናልባት ስለወደፊቱ ልደቱ እንዲያብራራላችሁ የሚፈልጉት ጥያቄ ካለ መላክ ይችላሉ ስለወደፊቱ አሁን ስላልነበት ሁኔታ እስቲ ምን ላይ ነው ያለነው ልደቱ ምን ላይ ነው ያለነው ኢትዮጵያ ምን ላይ ነው ያለችው በአሁን ሰዓት እንዴት ትገልጻታል ያለንበትን ሁኔታ? አዎ መሳይ በቅርብ ጊዜ ያሰራጨሁትን ወረቀት ያየው ይመስለኛል ላንተም ስለላኩልህ እና የሱ የሽፋን ስዕል ኢትዮጵያ አሁን ያለችበትን ሁኔታ ይገልጻል ብዬ ነው ማምነው። ዛሬ ኢትዮጵያ በመስቀለኛ መንገድ አይደለችም ወይም ደግሞ 3 4 አማራጭ በሚሰጥ መንገድ ላይ አይደለም ያለችው ወይም ደግሞ በመንታ መንገድ ላይ አይደለችም 2 አማራጭ ባለው መንገድ ላይ አይደለም ያለችው። ኢትዮጵያ አሁን እየተጓዘች ያለችው በአንድ አደገኛ መንገድ ነው። ከዚህ አደገኛ መንገድ ራሳችንን ማቆምና ወደኋላ መመለስ የማንችል ከሆነ እጅግ አደገኛ የሆነ እየተላለቁ የመፍረስ አደጋ ውስጥ ነው የምንገባው። ኢትዮጵያ በዛ አደገኛ መንገድ ላይ እየገሰገሰች ነው። ከዛ ለመታደግ አይደለም አሁን እየጣርን ያለነው ሁላችንም በዛ አቅጣጫ ነው እየተጓዝን ያለነው። ስለዚህ የኢትዮጵያ ዕጣ ፈንታ አሁን ገዢውን ፓርቲ ተቃዋሚውን ጎራ በያዘው መንገድ የሚቀጥል ከሆነ የኢትዮጵያ ዕጣ ፈንታ ንጻተ ኢትዮጵያ እየተላለቁ መፈራረስ ነው። እጅግ በታሪካችን አይተነው በማናውቅ መጠን አደገኛ ሁኔታ ውስጥ ነው ያለ። በመኖርና ባለመኖር ጥያቄ ውስጥ ነው ያለ። አንድ የጥፋት አቅጣጫ ውስጥ ነው ያለ። ከጊዜ ወደ ጊዜ ወደ በጎ አቅጣጫ እየተሻሻልን ሳይሆን ከጥፋት ወደ ጥፋት እየተሸጋገርን፣ ከቀውስ ወደ ቀውስ እየተሸጋገርን በዚህ አይነት በቃላት ሊገለጽ በማይችል መጠን ፈታኝ የሆነ አደገኛ ሁኔታ ውስጥ ነው አገሪቱ ያለችው። ለደቱ ምናልባት ያንተን ያንን ጽሑፍ ካርቱኑን እየፈለኩት ነበር። እውነት በጣም የሚገርም ካርቱን ነው የገለጽክበት መንገድ። ነገር ግን በዚሁ ላይ ቢመራችሁም ዋጡት የምትለው ነገር አለ። ምናልባት አብዛኛው ተቃዋሚዎች የምትመታበት ነው አነሳለሁ። ተቃዋሚዎች ላይ ተበረታለ የምትበረታበት የራስ ምክንያት እንዳለ ዝርዝርሃል። እንግዲህ እሱንም እናነሳለን። እስቲ ስለዚህ እንደው ስለ መጻፉ ስለ ካርቱኑ በአጠቃላይ ቢመራችሁም ዋጡት ብለህ የተነሳበትን ምክንያት ብገልጽ ለምን በዛ መልኩ መምጣት ፈለግ? ወይል አንደኛ አሁንም ያየው ይመስለኛል መሳይ ገናው ይሳንጀምር ምን እንደምንነጋገር ሳይታወቅ ነው ካምፔን እኔ ላይ የተጀመረው ኮሜንት ላይ አሁን እንደነገርከኝ አይደል? የዚህ አይነት አባዜ ውስጥ ነው ያለነው። በተለይ ደግሞ ተቃዋሚውን ፓርቲ ስትተች ወደ ውስጣችን እንይ፣ ራሳችን እንገምግም፣ ጠንካራና ደካማ ጎናችንን ለይተን እንወቅ፣ መጠናከር የምንችለው እሱን ስናደርግ ነው ብለህ ስትናገር ያን ማዳመጥ የሚፈልግ የለም። ሁልጊዜ የሚፈልገው በስልጣን ላይ ያለውን ኃይል እንድትረግምለት፣ እንድትሰድብለት፣ እንድትቃወምለት፣ ተቃዋሚውን ጎራ እንድትገመግም አይፈልግም። ይሄ ነው እያበሰበሰን የመጣው። ውስጣችን ነቀርሳ ሆኖ ከጊዜ ወደ ጊዜ ተጠናክረን እንዳንወጣና በስልጣን ላይ ያለውን ኃይል መለወጥ እንዳንችል እያደረገን ያለው ዋናው ምክንያት ይሄ ነው፣ ወደ ውስጥ ያለ ኃይል። ለዚህ ነው ሁልጊዜ ተቃዋሚውን ጎራ የሚመለከት አስተሳሰብ ሳቀርብ፣ ጽሑፍ ሳቀርብ ያን ሐሳብ የመቀበል ፍላጎት አብዛኛዎቹ ሰዎች የላቸው፣ አይፈልጉትም። ለዚህ ነው ይሄ ጽሑፌ ተቃዋሚውን ጎራ የሚመለከት ስለሆነ ተቃዋሚው ጎራ ከዚያ አይነቱ ራስን መገምገም ያለመቻል አይነ ጥላ እስካሁን ያልተላቀቀ ስለሆነ ብዙ ሰው ሊጥመው እንደማይችል ስለምገነዘብ ነው። ባይጥመውም ግን ደግሞ ትክክለኛ ሐሳብ ነው ብዬ ስለማምን ነው ያቀረብኩት። ለዛ ነው ባይጥማችሁም ተጋቱት ምለው ያለ ምክንያት አለ። ብዙ ሰዎች ገና ምንም ሐሳቡን ሳያዳምጡት ሳያነቡት ልደቱ ያቀረበው ሐሳብ ከሆነ አንቀበለውም፣ ተቃዋሚውን ጎራ የሚተች ከሆነ አንቀበለውም ብለው ነው የሚወስኑ። ራሱን የማይገመግም ራሱን ወደ ውስጥ የማያይ ትግል ፈቀቃይ የትም አይደርስም። መሳይ እኔም አንተም የወጣትነት ጊዜያችንን 27 ዓመት ሙሉ የነበረውን ስርዓት በመታገል ነው ያሳለፍነው አይደለም?
يا سرعات بهز بيتتلا يا سرعات دكامان لما دنو بجعان قاتش الله يهن يهن عامت يكتل كسلطان مورد يالچانو لما دنو إنياكو كسو يتشادت انكار رامهون سلال چانو انكار رامهون يالچانو لما دنو وستاچنن سلم مانگا مانگنو أقول تبي تبي تستجبت إن يات أنكرانا جوجو بارتينو دك كمان لا لا ثلاثة ولا ثامت كن كذا كتو جزان أنكر رابنه النورو عندامت ولا ثامت دي مي عينورو من خزبون أستبابرة أستبابرة إنهن تطلطل من اللون سرعت دك كمان ومن اللون سرعت كسلطان بهزب تجن النار دونا إن يعني يبلتنا دك كماس لهن إنهن نمنع جرو تقوام يقول لما هو قشيش في اللي قاعد اللهم زك لما درك في اللي قاعد اللهم بوسك تل كوتشت سلالة تقوام يقول رأى أجندة سانس يزب دقاف سانس راسو مقمقم أكتوت راسو ما تناكر أكتوت نو باق قزازو تشندفو يكتر يهي يوتات النتر مين يسالف كبت خدان يكوة جنيال يكوة تبقو تنيال لزانو بزيمة نمنا قرو እንግዲህ ወደ ወቅታዊ ጉዳይ እንምጣ አሁን ኢትዮጵያ ያለችበት ሁኔታ በዚህ በጽሁፍም በተወሰነ ደረጃ ስታሳይ በዋናነት ወዴት እንደነዳለን ምን ላይ ያለ ነው የሚለውንም የተቀምከባቸው ነገሮች አሉ ያው ተቋማዎችን ለመተቸትም ክፍተታቸውን ለማሳየትም ቢሆን እንደው በአጠቃላይ አሁን ካለንበት ተነስተን ማህበራዊ ኢኮኖሚያዊ ፖለቲካዊ ቁመናችን ምን ላይ ነው እንዴት ገመገምከው ያለንበት ሁኔታ ወል ያለንበት ሁኔታ ማቀደም እኮ ገለጽኩልህ አሁን በገዢው ፓርቲ በኩል አንድ አቋም ይዟል በቃ ኢትዮጵያ ውስጥ ያለውን ችግር ሁሉ በኃይል ብቻ ነው መፈታው በጉልበት ብቻ ነው መፈታው ብሎ ጠበንጃም መመኪያው አድርጎ ቀጥሏል በህብረተሰብ ውስጥ ግጭት መፍጠር ከአንድ ጦርነት ወደ ሌላ ጦርነት መሸጋገር ፕሮጀክት አድርጎ አቅዶ እየሰራ ያለበት ሁኔታ ነው ያለው ስለዚህ አገሪቱ ሁልጊዜ ከአንድ ጦርነት ወደ ሌላ ጦርነት ከአንድ ግጭት ወደ ሌላ ግጭት እየተሸጋገረች ነው ያለው ከነገ ዛሬ ሐሳቡን አቋሙን ይቀይራል ተብሎ ቢጠበቅም ይሄው 5 አመት ተኩል ሆነ ሙልጭ አለ የለየለት አምባገነን ሆነው ጠቅላይ ሚኒስትሩ የመንግስቱንም የፓርቲንም ስልጣን ሃይጃክ አድርገው እሳቸው የፈለጉትን ነገሮች እየወሰኑ አገሪቱን ከችግር ወደ ችግር የሚያሸጋግሩበት ሁኔታ ላይ ተፈጠረ ተቃዋሚውን ጎራ ያው ላለፈው 5 አመት የነበረው ሁኔታ መሳይ ታውቀዋል መርህ የለሽ ሆነ ጠቅላይ ሚኒስትሩን የመንግስት የገዢው ፓርቲ ብቻ አይደለም የተቃዋሚው መሪ ማርገን ማየት ጀምረን ነበር ሙሴ ይያል አሽኮኮ ብለን ደግፈናቸው ነበር አሁን ያው ሁኔታ የለም ያ የጨሰው አባራ ሰከን ብሎ ያ መርህ የለሽነት አሁን ሰከን ብሎ ቢያንስ የተለያየ ምክንያት ቢኖርንም አብዛኛው የፖለቲካ ኃይልና ህዝብ ይሄ ገዢ ፓርቲ ለሁላችንም አይጠቅምም ለሀገራችን አይጠቅምም ይሄ ገዢ ፓርቲ በህዝብ ትግል ከስልጣን መወገድ አለበት በሚለው አንድ አይነት ስምምነት ተፈጥሯል ግን እዚህ ላይ ያለው ችግር ምንድነው በአንድ በኩል ይሄን ለውጥ ማምጣት ያለባቸው ተቃዋሚ ፓርቲዎች ራሳቸው ከመኖር ወደ አለመኖር እየተቀየሩ እንደውም በአንጻራዊነት ከትናንትናው ጥንካሬያቸው ዛሬ የበለጠ ደካማ እየሆኑ ጠንካራ የሆነ ድርጅታዊ መዋቅር ፈጥረው ጠንካራና የጠራ የፖለቲካ ፕሮግራም አማራጭ ሐሳብ ይዘው ህዝቡን በዙሪያቸው አሰባስበው አደረጃጅተው በስልጣን ላይ ያለው ገዢ ፓርቲ ቻሌንጅ ማድረግ አልቻለም ስለዚህ በተወሰነ ደረጃ በስርዓቱ አፋኝነት ተገፍተው ትጥቅ ያነሱ ኃይሎች ናቸው አሁን ስርዓቱን እየተገዳደሩት ያሉት በሰላማዊ ትግል በተለይ እናምናለን የምንል የፖለቲካ ፓርቲዎች ከመኖር ወደ አለመኖር ተቀይረው አለን ማለት አይቻለም መድረኩን ጥለንለት ወጣናል ብቻውን እንዲፈነጭበት አድርገናል ስለዚህ ያለው አጠቃላይ ሁኔታ ይሄ ነው ህዝቡ በከፍተኛ ደረጃ ለውጥ እየፈለገ ነው ለውጥ መፈለጉ ጥሩ ስርዓቱን አውቆታል ስርዓቱን ማወቁ ጥሩ ነው ግን ስርዓቱን ማወቅ ለውጥ መፈለግ ብቻውን የትም ማያደርስ ትግል ሲባል የማንንም አይደለም ዋናው ባለቤት ህዝብ ነው ህዝቡ የጎላ ተሳትፎ በትግል ውስጥ ያረገ ነው ወይ ካልና አሁን አይደለም አንድ ትግል ሊጠናከር የሚችለው በትግሉ ዙሪያ ህዝቡ ተሰባስቦ አስፈላጊ ግብአቶችን ማዋጣት ሲችል ገንዘብ ማዋጣት ሲችል ጉልበት ማዋጣት ሲችል ዕውቀት ማዋጣት ሲችል ጊዜ ማዋጣት ሲችል አብዛኛው ህዝብ ግን አሁን ለውጥ የሚፈልገው ከሆነ አቅም
የተወሰኑ የፖለቲካ ኃይሎች ወርወር ብለው ወይም ደግሞ የተወሰኑ ታጣቂ ኃይሎች መስዋዕትነት ከፍለው ለውጥ እንዲያመጡለት ነው የሚጠብቀው። ከኔ ምን ይጠበቃል? ድርሻዬ ምንድነው ብሎ በጊዜውና በሁኔታው ማዋጣት ያለበት ነገር በበቂ ሁኔታ ያዋጣል። እዚህ ላይ ነው ያለነው። ችግራችንን በጣም ውስብስብ የሚያደርገው አጣብቂኝ የሚያደርገው በገዢ ፓርቲም በተቃዋሚም በህብረተሰብ ደረጃ እንዲህ አይነት ሁኔታ ውስጥ መኖራችን ነው የሚል እምነት አለኝ። ለደት ምናልባት ግምገማ ላይ አሁን ያለው መንግስት አምባገነን ነው የሚለው ይገልጻሉ። ምክንያቱም አምባገነን ቢሆን ኖሮ ሀገሪቱን በሙሉ መቆጣጠር ይችል ነበር። የኃይለ በላይነቱ አሁን በመናየው ሁኔታ ከ70% በላይ የሀገሪቱ አከባቢ ወይ አይቆጣጠሩም ወይም ደግሞ በጣም ደካማ የሆነ ቁጥጥር ነው ያለው። ይሄ አምባገነንነት ነው ወይስ ስርዓት አልበኝነት ነው ኢትዮጵያ ውስጥ የነገሰው? አብይ ምናልባት አዲስ አበባ አከባቢና ዙሪያውን በደንብ ቤተ መንግስት አከባቢ አቅም ጉልበት ሊኖረው ይችላል። በተቀረው ኢትዮጵያ አከባቢ ግን አዲስ አበባ ጫፍ ድረስ ነው የኦሮሞ ነጻነት ሰራዊት የሚንቀሳቀሰው። ምናልባት ሌላ ነገር ልንተነትን እንችላለን። ግን አምባገነን ነው ወይስ ስርዓትን ማስከበር ያልቻለ አቅመቢስ የሆነ መንግስት ነው ያለው? መሳይ በደንብ አላዳመጥከኝ ሆኖ ነው እንጂ አምባገነን ያልኩት ጠቅላይ ሚኒስትሩን ነው አምባገነን ያልኩት እንጂ ስርዓቱ አምባገነን አይደለም። ስርዓት አልበኛ ነው፣ አናርኪ ነው አሁን ያለው። ምንም ቁጥጥር የሌለው ነው። ቅድም ምን አልኩኝ? እንደ መንግስት እንደ ፓርቲ ያለውን ስልጣን ሁሉ በአንድ አምባገነን መሪ የተቀማ ነው እንዳለ የሚቆጠር አይደለም። ለዚህ ነው ሀገሪቱ ቀውስ ውስጥ የገባችው። ኢቭን ዲሞክራሲ ሳይኖራት መልቲ ፓርቲ ሲስተም ሳይኖረው የሀሳብ ነፃነት ሳይኖር እኮ ሀገሮች ጠንካራ ሆነው ህልውናቸውን አስጠብቀው ሉዓላዊነታቸውን አስጠብቀው ሰላምና የህግ የበላይነት ኖሮ እኮ ሊቀጥሉ ይችላሉ። ኢትዮጵያ ግን ሁሉንም ነው ያጣችው። ዲሞክራሲውም የለም፣ የሀሳብ ነፃነቱም የለም፣ የብዙሃን ፓርቲ አሰራሩም የለም፣ ሰላምና ደህንነቱም የለም፣ ሉዓላዊነቱም የለም። ሁሉንም ነገር ነው ያጣችው። ይሄ የሆነው ስርዓት አልበኝነት ስለነገሰ ነው። አናርኪ ነው ኢትዮጵያ ውስጥ የነገሰው። እና ይሄ ነገር ወደ ተገቢ አቅጣጫ ደግሞ የሚመለስበት ሁኔታ እያየናል። የመንግስት ዋና ኃላፊነት የዜጎችን ደህንነት ማስጠበቅ፣ የሀገርን ሉዓላዊነት ማስጠበቅ፣ ህግና ስርዓትን ማስፈን ሆኖ እያለ ፓርክ ሲገነባ የሚውል ሎጂ ሲገነባ የሚውል መሪ ነው ያለ እና እያልኩ ያለሁት አምባገነን ነው ምልህ ይሻለኝ ነበር። እኔ አሁን ካለው ሁኔታ መንግስት አምባገነን ሆኖ በደርግ ጊዜ እንደነበረው በ27 ዓመቱ ስርዓት እንደነበረው ቢያንስ ሉዓላዊነታችን ቢከበር ወጥተን የምንገባበት ሰላምና ደህንነት ቢኖረን ደስ ይለኝ ነበር፣ ይሻል ነበር፣ ተመራጭ ባይሆንም ማለት ነው። አሁን ግን እንደዛ አይደለም እና በነገርና ይሄን አስተሳሰቤን ከገለጽኩኝ እኔ ቆይቻለሁ። የዶክተር አብይን የአገዛዝ ስልት ገና ሳየው ይሄ ሰውዬ አምባገነን ስርዓት ለመፍጠርም የማይችሉ ደካማ ናቸው ብዬ ለመጀመሪያ ጊዜ የፈረጅኩት እኔ ነኝ። 27 ሲደመር 2 ላይ የዛሬ 3 ዓመት በፊት በጻፍኩት መጽሐፍ ይህን በግልጽ አስቀምጨዋል እና ያልከውን ሀሳብ እጋራለሁ ማለት ነው። ስርዓቱ ሳይሆን መሪው ናቸው አምባገነን። እንግዲህ አቶ ልደቱ አሁን ህልውናችን አደጋ ውስጥ ነው ያለው፣ ከፍተኛ አደጋ ውስጥ። ወደዚህ እንዴት ገባን? ምክንያቶቹስ ምንድን ናቸው? እንዴት እዚህ ላይ ደረስን? ኢትዮጵያውያን ዛሬ ያለንበት ላይ ደረስንበት የህልውና ፈተና ከምን የመነጨ ነው? እንደው ምክንያቶቹን እንዴት ብለህ ትገልጻቸዋለህ? ጥሩ ጥያቄ ነው። ለእኔ ምክንያቶች፣ ዋና ዋናዎቹ ምክንያቶች፣ ብዙ ምክንያቶች ሊጠቀሱ ይችላሉ፣ ግን በጣም ኮር የምላቸው ዋና ዋናዎቹ ምክንያቶች 3 ናቸው። አንደኛው የሊደርሺፕ የአመራር እጦት እንደ አገርም እንደ ፖለቲካ ኃይልም የሚገባንን ሊደርሺፕ አላገኘም፣ የለም። በመንግስትም ደረጃ በተቃዋሚም ደረጃ የንጉሱ ስርዓት ከወደቀ በኋላ የኢትዮጵያ ፖለቲካ የወዳቂዎች ፖለቲካ ነው የሆነ። በንጉሱ ጊዜ የንጉሳዊ ስርዓት ነው የሚፈለግ ስርዓት አይደለም። ቢያንስ ግን ዘ ክራይም ኦፍ ዘ ሶሳይቲ የሚባሉት የተማሩት አንቱ የተባሉት ስነ ምግባር ያላቸው ሰዎች ነበሩ ፖለቲካ ውስጥ የሚገቡት፣ አስተዳደር ውስጥ የሚገቡት። ደርግ ከመጣ በኋላ ግን አገሪቱ የወታደርና የአብዮት ጥበቃ የካድሬ አገር ሆነች። ደርግ እንደገና ሲወድቅ ደግሞ የሽምቅ ተዋጊዎች አገር ሆነች። በትምህርታቸው የወደቁ ወይ ትምህርት ጠል የሆኑ ወይ እርሻ ጠል የሆኑ ጥሩ ትምህርት ቤት መግባት የማይችሉ የግል ሴክተር ውስጥ ገብተው ውጤታማ መሆን የማይችሉ ኤንጂኦ መቀጠር የማይችሉ ኢንተርናሽናል ድርጅት መቀጠር የማይችሉ
የወደቁት ሰዎች ናቸው የፖለቲካ ምህዳሩን የተቆጣጠሩት አብዛኛው የኢህአዴግ ካድር ያሁን 80-85 በመቶ ካንደኛ ደረጃ ጀምሮ አስተማሪ ነበር የግብርና ሰራተኛ የነበረ ነው የጤና ጥበቃ ሰራተኛ የነበረ ከነ አቶ ደመቀ ጀምረ ማለት በህብረተሰቡ ዘንድ በትምህርት ደረጃ የላቁት በስነ ምግባር አንቱ የተባሉት ልምድ ያላቸው ሰዎች የኢትዮጵያ ፖለቲካ ውስጥ አታገኛቸው ወይ ኢንተርናሽናል ድርጅት ውስጥ ናቸው ወይ ፕራይቬት ሴክተር ውስጥ ናቸው ከቀይ ሽብር በኋላ ፖለቲካና ኮረንቲ እኛን አይመለከቱንም በሩቅ ብለው ፖለቲካ ተውት ስለዚህ የማንረባ ሰዎች ይገባሉ ተቆጣጥሩ ስለዚህ አንዱ መሰረታዊ ችግር ኢትዮጵያ ውስጥ የሊደርሺፕ ችግር ኢትዮጵያም እንደ ሀገር ተቃዋሚውም ጎራ ጠንካራ የሚባል ጥራት ያለው ሊደርሺፕ አላገኘም አንዱ ሁለተኛው የጽንፈኝነት ፖለቲካ የጽንፈኝነት ፖለቲካ ያው ከታሪካችንም ጋር የተያያዘ ነው ጦርነት ባህላችን ነው ስለዚህ ልዩነቱን ምንፈታበት መንገድ ግጭት ነው ኃይል ነው ጦርነት ነው በሰላማዊ መንገድ በውይይት በድርድር ችግርን የመፍታት ባህል ኢትዮጵያውያን የለም ይሄ ድሮ መሆኑ አያስደንቅም ዓለም ሁሉ እዛ ውስጥ ነው የነበረው አሁን ግን በ21ኛው ክፍለ ዘመን በዲሞክራሲ ዓለም ውስጥ ሆነን በዛ ሁኔታ ላይ ቀጠልን አንዱ ሌላው ችግራችንን እንድንፈታ ያላስቻለን ጽንፈኝነት ጦረኝነት ሶስተኛውና በቅርብ ጊዜ በአዲስ መልክ የተፈጠረብን ብሔርተኝነት በተለይ ከ1983 በኋላ ኢህአዴግ ስልጣን ከያዘ በኋላ መዋቅራዊ ሆኖ ህገ መንግስታዊ ሆኖ የፕሮፓጋንዳ ዋና ቅኝት ሆኖ ብሔርተኝነት መስበኩ መስፋፋቱ አሁን ለምንገኝበት አደጋ አጋልጧል። እነዚህ ሶስት ነገሮች ናቸው መሳይ ግን ችግሮች የችግሩ ምንጭ እነዚህ ሶስቱ ሆነው ያለ ሶስቱም ከጊዜ ወደ ጊዜ እየተጠናከሩ ሄዱ እንጂ እየቀነሱ አልሄዱ በሊደርሺፕ ደረጃ ያለንበት ሁኔታ በጁን ፓርቲ ያየው ነው በኢህአዴግ ጊዜ በ27 አመቱ ጊዜ በጣም የተሻለ ሊደርሺፕ ነበር በጣም የተሻለ አሁን ያለው ሊደርሺፕ ያየው ነው የዛ የ27 አመቱ ፍርስራሽ ቅሪቶች ናቸው አሁን መሪ ሆኖ አጎብዳጆች የነበሩ ተላላኪ የነበሩ እኔ አይደለሁም ይሄንን ብላቸው ራሳቸው ተላላኪ ነበር የሚሉ የሚል ስብዕና ያላቸው ሰዎች ናቸው አሁን እየመሩ ያሉ ተቃዋሚውን ጋር ብትሄድ በመጀመሪያዎቹ 10-15 አመት ይሻል ነበር ብዙ የተማሩ ሰዎች ድምድ ያላቸው ሰዎች ተቃዋሚው ጋር ውስጥ ገብተው ሲመሩ ሲንቀሳቀሱ ታይ ነበር አሁን ቀርቷል ተቃዋሚው ጎራ እንደውም በመሁር አይደለም የሚመረው ብቃት ባላቸው ሰዎች አይደለም የሚመረው አሁን ተቃዋሚው ጎራ በሶሻል ሚዲያ ነው የሚመረው በአክቲቪስቶች ነው የሚመረው በስሜታዊ ሰዎች ነው የሚመረው ስለዚህ ይሄ መፈታት የሚገባው ችግር ሲሆን የበለጠ እየተባባሰ መጣ ጽንፈኝነትንም ወሰደው ይሄው በሽግግሩ መንግስት ከ32 አመት በተሻለ ዲሞክራሲ ነበር ኢትዮጵያ ውስጥ መቻቻል ነበር በሽግግሩ መንግስት ከዛ በኋላ 97 ምርጫ አካባቢ የተሻለ ሁኔታ ተፈጠረ ነበር ከዛ ወደ ምን ሄድ በቃ የሰላማዊ ትግሉ እየተዳከመ አሁን ሰላማዊ ትግል የተናቀበት የተጠላበት ሁኔታ ውስጥ ገባ ትጥቅ ትግል እንደገና ፋሽን ሆነ የሁሉም ነገር መገለጫና መወሰኛ ሆነ ስለዚህ አሁንም ከሱ መላቀቅ ሲገባን ወዴት ሄደ ወደ ትጥቅ አማራጭ አገሪቱ ጠቅላላ ወደ ጦርነት አውድማነት ተቀየረ ብሔርተኝነት መሳይ 1983 ስንመጣ በጣም ጥቂት ድርጅቶች ነበሩ ብሔርተኛ ድርጅቶች የትም የማይደርስ አስተሳሰብ ነው ህዝብ አይቀበለውም ይከስማል ብለን ነበር ምናስብ አብዛኞቹ ድርጅቶች በኢትዮጵያዊነት የተደራጁ ነበሩ ተቃዋሚዎች ዛሬ ተቃዋሚ ሆኖ በኢትዮጵያዊነት የሚያምን ሰውና ድርጅት ማግኘት ብርቅ ሆኖብ ትንሽ ትልቁ ሁሉ ብሔርተኛ ሆኖ ኢትዮጵያዊነት ተንቋል ተጠልቷል እንደ ኋላ ቀርነት ተቆጥሯል አየህ በሶስቱም መመዘኛዎች የችግራችን ምንጮች በሆኑት ማለት ነው ወደ በጎ አቅጣጫ ሳይሆን እነሱን ሊያስቀር ወደሚችል አቅጣጫ ሳይሆን ይሄም ያለነው እነሱን የበለጠ እየተጠቀምን ነው ያለነው ስለዚህ ይሄ ነው መሰረታዊ ምክንያት አልባታ አቶ ልደቱ የተቃዋሚዎችም ሆነ ገዢ ፓርቲ ውስጥ ያሉ አመራሮች የሶሻል ሚዲያ ያመጣው ብዙ መከራ አለ በኢትዮጵያም ብቻ
ኢትዮጵያን ችግር ብቻ ነው ማለትም አንችልም እዚህ ያለንባትም አሜሪካ ሶሻል ሚዲያ እየፈጠረ ያለው ፖለቲካው እንዴት ያመሰው እንዳለ እናውቃለን ችግሩ ዓለም አቀፍ ነው ግሎባል ነው በዛ አንፃር ኢትዮጵያን የተለየ ችግር አለ ለማለት አይደለም ግን እንደው ይሄንን ለመለወጥ ያቃተንስ ምክንያት ምንድነው ይያየን አይናችን ችግር ውስጥ እየገባን ህዝብ ይያለቀ ይያየን በርተኝነት እንደማዋጣ ያወቀን ምክንያቱም አይተናል ዋጋውን ከፍለን አይተናል ብዙዎቹን ችግሮች አይተናቸዋል ይሄን ይያወቀን ግን ተመልሰን እንደውም አጠናክረን ቀጥለንበታልና ለምንድነው ይሄንን ማቆም ያቃተን ያውቆ የቅድሙ ጥያቄ ነው በሳይ ማቆም ያቃተን ችግሮቹን አይደንቲፋይ አድርገን ነዛን ችግሮች መፍታት ሲገባን አሁን ያገሪቱን ችግር ለመፍታት እየሞከርን ያለነው ችግሩ በተፈጠረበት መንገድ አንድ የፖለቲካ ችግሩ በተፈጠረበት መንገድ አይፈታም በሌላ መንገድ ነው የሚፈታው ስለዚህ ኢትዮጵያ ውስጥ ያለው ችግር አሁን በደካማ አመራር አይፈታም በብሔርት በጦዘ የብሔርተኝነት ስሜት አይፈታም በግጭትና በጦርነት አይፈታም ከዚህ ተቃራኒ የሆነውን አማራጭ መፍጠር አለብን ምን ማለት ነው ጠንካራ የሆነ የፖለቲካ አመራር ድርጅት መፍጠር አለብን ስብዕና ባላቸው ዕውቀት ባላቸው ልምድ ባላቸው ሰዎች ኮሚቴዎች የሚመሩ ፓርቲዎች ያስፈልጉ የጠራ አጀንዳ ያላቸው የተሰነተነ አጀንዳ ያላቸው ያስፈልጉና ድርጅቶች ያስፈልጉና የአመራር ክፍተታችንን መሙላት አለብን አንዱ ይሄ ነው ሁለተኛው ከዚህ የግጭት አዙሪት መውጣት አለበት የጦርነት አዙሪት መውጣት አለበት የትኛውም አይነት የፖለቲካ ልዩነት ቢሆን በጠረጴዛ ዙሪያ በውይይት በድርድር በዛ ደረጃ መፈታት የማይችልውን ደግሞ በህዝብ ውሳኔ የምንፈታበትን አዲስ ባ መፍጠር አለበት ሌላው የብሔርተኝነት በልዩነት ላይ ብቻ መተኮር የኔና ያንተ የሚባል የልዩነት ፖለቲካ ነው በጋራ ጉዳይ ያለንን ተሰስር ረስተን በልዩነት ላይ ብቻ ትኩረት ያደረግን የምንቀጥል ከሆነ ያ ልዩነት ወዴት ነው የሚወስደን? እርስ በርስ ወደ መተላለቅና ወደ መፍረስ ነው። የኢትዮጵያ ነባራዊ ሁኔታ በደንብ ያሳየን ይሄን። ስለዚህ ምንድነው መሆን ያለበት? ይሄን የብሔርተኝነት ጡዘት ማስቀረት አይቻልም አሁን ባለው ሁኔታ። መቀነስ ለልዩነት ብቻ ሳይሆን ለጋራ ጉዳይና ለአንድነትም ትኩረት መስጠት ለብሔር ጉዳይ ብቻ ሳይሆን ለኢትዮጵያዊነትም ጉዳይ ተገቢ ትኩረት መስጠት እሱን ነው ማድረግ ያለብን። እነዚህ ሶስት ነገሮች ካደረግን እንደ ሀገር እንደ ህዝብ እንደ ፖለቲካ ጎራ ከችግራችን መውጣት እንችላለን። ወደ መፍትሄው መጣለን አትሉት? ወደ መፍትሄው ያደረግን የተለየ ውጤት መጠበቅን የትም አያደርስም። ወደ መፍትሄው ስንመጣ በሰፊው እንደምታነሳው ተስፋ አደርጋለሁ የመፍትሄው ነገር ብዙ የሚያስጨንቀንም እሱ ነው እንዴት እንወጣለን ከዚህ ቅርቃር ውስጥ የሚለው ነው ግን ለደቱ ወደ ኋላም ሄደ ባለፉት 5 አመታትም ለተፈጠሩት እንደ አንድ ፖለቲከኛ ያንተ የፖለቲካ ድርሻ ቀላል የሚባል አይደለም በግልም በፓርቲ ውስጥ ስትጫወተው የነበረ ሚና ትልቅ ነው ምንድነው የኔ ስተት ለዚህ ነው ያበረከትኩት አሁን ለደረስንበት ቅርቃር አሁን ለደረስንበት የህልውና አደጋ የኔ ስተት ምንድነው የኔ ድርሻ ብለ ለራስ እንደውንሳ ገብተ ታቃለህ አው ምን በየአደባባዩ እኮ ነው የምናገረው ሰው የማሾፍ የምቀልድ ይመስላችኋል እንጂ እኔ የወደኩ ፖለቲከኛ ነኝ የከሰርኩ ፖለቲከኛ ነኝ ብዬ ደጋግሜ ተናግሬያለሁ ይሄን ምለው ፍላተር ያደረኩ አይደለም ከልቤ ስለማምን ለምን እኔ እዚህ የፖለቲካ ትግል ውስጥ የገባሁት የኢትዮጵያን የፖለቲካ ባህል በመቀየር ረገድ ድርሻ ሊኖረኝ ይገባል ሚና ሊኖረኝ ይገባል ብዬ ኢትዮጵያ ውስጥ የጦርነት የግጭት አዙሪት ቆሞ ችግሮቻችንን በሰላማዊ መንገድ ምንፈታበት የፖለቲካ አውድ መፈጠር አለበት ብዬ ነው የገባው ግን 30 አመት ታግዬ የኔ አስተሳሰብ ተሸናፊ ነው ግጭትን የሚመርጡ ጦርነትን የሚመርጡ ኃይሎች አሸናፊ ነው መጀመሪያ የፖለቲካ ድርጅት ውስጥ ስገባ አንዱ የገባሁበት ምክንያት ይቺ አገር አሁን በተጀመረው የብሔርተኝነት ፖለቲካ የምትቀጥል ከሆነ የወደፊት ዕጣ ፈንታዋ መፍረስ ነው የሚሆን ስለዚህ የብሔርተኝነትን አስተሳሰብ መታገል አለብን ብዬ ነው የገባው 30 አመት ታግዬ የኔ አስተሳሰብ ተሸነፈ የማን አስተሳሰብ አሸነፈ የብሔርተኞቹ አስተሳሰብ አሸነፈ እኔ የታገልኩለት ኢትዮጵያዊነት አላቀርነት ሆነ ነውር ሆነ ሰዎች የሚጠየፉት ሆነ
ብሔርተኝነት ግን አሸንፎ ወጣ። ከዚህ በላይ መሸነፍ ምን አለ? ከዚህ በላይ መውደቅ ምን አለ? ይሄ ለምን ሆነ? በምን ምክንያት ይሄ ተፈጠረ? ብዙ ዝርዝር ውስጥ ልንገባ እንችላለን። ዞሮ ዞሮ ግን በዚህ የፖለቲካ ሂደት የኛ አስተሳሰብ ተሸናፊ መሆኑን አይቀየርም። የወደቀ መሆኑን አይቀየርም። እኔ በዚህ መጠን ነው ራሴን የምተቸው። ለምን አንድ የፖለቲካ ሰው አንድ የፖለቲካ ድርጅት ውስጥ ገብቶ ሲታገል ጥንካሬው የሚለካው አስተሳሰቡ በህዝብ ዘንድ ተቀባይነት ኖሮት አሸናፊ ሲሆን ከሱ ተጣራሪ ያሉትን ኃይሎች ማሸነፍ ሲችል ነው። እኛ አልቻልንም። ህዝቡንም አሳመንና በዙሪያችን ማስተባበር አልቻልንም። ህዝብ ይጠላዋል የምንለውን ደካማ ነው የምንለውን ስህተት እየሰራ ነው የምንለውን አገዛዝ ማሸነፍ አልቻልንም። ከዚህ በላይ ውድቀት ምን አለ? ከዚህ በላይ ሽንፈት ምን አለ? እኔ በውስጤ የሚሰማኝ ቁጭት ይሄ ነው። ይሄ ቁጭት ግን ለእያንዳንዱ የፖለቲካ ድርጅት መሪ አባል እንዲሰማው እፈልጋለሁ። በዛ ደረጃ እንዲያስብና ቁጭት ውስጥ እንዲገባ እፈልጋለሁ። ይሄን ምለው ለምን ነው? ተስፋ ለመቁረጥ አይደለም፣ ተስፋ ለማስቆረጥ አይደለም። ከዚህ ቁጭት ተነስተን እውነታውን በደንብ ተገንዝበን ተጠናክረን እንድንወጣና አሸናፊ እንድንሆን አገራችንንና ህዝባችን ከእልቂትና ከመፍረስ እንድናድን ካለኝ ምኞት ነው። ግን አሁን ያለው የፖለቲካ ኃይል ይሄን እንኳን ይረዳል። ስለ ተቃዋሚው እንዲህ ብለህ ስታወራ ገዥዎችን ለማስደሰት ተቃዋሚውን ለማስከፋት ብለህ በአፍራሽነት ያቀረብከው አድርጎ የሚገነዘብ ቅድም እንዳልኩ ትችትን ድክመትን አምኖ ያለመቀበል አይነት ላይ ያለበት ተቃዋሚ ሆነ። መሳይ እኔ በጣም ባገር ጉዳይ አሁን እንደምትደክም አያለሁ። አንተ እኔ ይሄ ልጅ ቅርፊተኛል ነው ማለት ምሰራቸው ፕሮግራም ሳይ ወለቱን ለንገር 50 50 አድርገው 50ው ፕሮግራምህን አገዛዙን ገዢውን ፓርቲ ተጭ የሱን ጥፋት አጋጭ አጋልጥ 50ውን ደግሞ ፐርሰንት ፕሮግራምህን ተቃዋሚውን ተጭ ህብረተሰብ ውስጥ ያሉ ለትግሉ መጠራከር እንቅፋት የሆኑ አመለካከቶችን ተጭ ውጤት ማምጣት የምትችለው በዛ መንገድ ነው አልበለዚያ እንደኔ ተከስራለህ። አቶ ልደቱ ምናልባት ቀጥሎ ማመጣውም ጥያቄ ከዛ ጋር የተያዘ ነው። ተቃዋሚዎችን በተመለከተ ያስከውን አቋም ነው ብዙ ጊዜ ለትግሉ ውጤታማ አላመሆን በተጠያቂነት የምታቀርበው በዋናነት የተቃዋሚው ጎራ ነው። ተቃዋሚው ለምን ተዳከመ የሚለውን ለማሳየት ብዙ ጊዜ አትሞክርም። የተዳከመበት ምክንያት አለ። በአሁኑ ሰዓት ተቃዋሚው ለምን ተዳከመ? በራሱ አቅም ማጣት ወይስ ያግዛዙ ዱላ በርትቶበት? አሁንስ ተቋሚ አለ ብለን ልናምን እንችላለን? በአሁን ሰዓት እኮ ተቋሚ የለም። ለምን? አገዛዙ ምንም አይነት የፖለቲካ ምህዳሩን እንዳይኖር ዘግቶታል። ስለዚህ አቅም ባሳጣቸው መንግስት ምክንያት መስራት ያልቻሉ ተቋሚዎች ላይ አሁን ከእንደገና አንተም መልሰ መላልሰ እነሱ ላይ ዱላ ማሳረፍ ምን ውጤት ያመጣል? ባይሆን የነሱ ድክመት የቱጋኑ ብሎ ውስጥ ለውስጥ መስራቱና እንደው ጠንክረው እንዲወጡ ማድረግ ነው ወይስ በፊት ለፊት የደከመ ላይ መልሶ ዱላው ማሳረፍ ነው የሚያዋጣው? እንደው ውስጥ አምናለሁ ደካሞች ናቸው በሚለው በአንተ ነገር ግን ያንን ደካማ የሆነውን ጎራ ማጠናከር የሚቻለው እንደው ጫፍና ጫፍ ይዘን በመተቸትና እንደው ድክመትን ብቻ በማሳየት ነው ወይስ የተለየ ስትራቴጂ ተጠቅመ ያንን ተቃዋሚ ጎራ ማጠናከሩ ይሻላል? እንደው እዚህ ላይ ያለን አስተያየት ብትሰጠኝ። ጥሩ ጥያቄ ነው። በሁለት እንክፈለው ጥያቄ ነው። አንደኛው ከሁለተኛው ልነሳና አሁን ተቃዋሚው ጎራ በቀላሉ ራሱን የመገምገም ባህል ቢኖረው ድክመቱን ወደ ውስጥ የማየት ባህሪ ቢኖረው አደባባይ ይሄን ጉዳይ ይዞ መውጣት ምንም ጥቅም የለው፣ አስፈላጊም አይደለም። መሳይ እኔ የማአህድ አባል ሆኜ የዛሬ 31 ዓመት ትግል ከጀመርኩበት ጊዜ ጀምሮ በነበርኩባቸው የተቃዋሚ ጎራዎች ለምሳሌ ማህድ አባል ሆኜ ማህድን ወክዬ የአማራጭ ኃይሎች ምክር ቤት አባል ነበርኩ። እኔ አብሬ ሰራ ነበር ከነ ዶክተር በየነ ጴጥሮስ ጋር። አገሪቱ ውስጥ ያሉ 33 ድርጅቶች በዛ በአማራጭ ኃይሎች የታቀፉ ነበሩ። እዛው ሰርቻለሁ። ከዛ በኋላ አሜሪካን ሀገር የተመሰረተው የተቃዋሚ ፓርቲዎች ህብረት ከቅንጅት በፊት የዛ አባል ሆኜ ሰርቻለሁ። ከዛ በኋላ የአራት ድርጅቶች ጥምረት ሆነ የተፈጠረው ቅንጅት ውስጥ እዛ ውስጥ ሰርቻለሁ። እንግዲህ በተናጠል ካለው ከማአህድና ከኢዴፓ ጋር ከመስራቴ በተጨማሪ ማለት በእነዚህ ሁሉ ሂደቶች ተቃዋሚው የውስጥ ችግሩን
براسو يوست تقل مفتاح تنديشن كفتنيا واقع كفلنا فرات نترقنا حق ما تشين بلايسي هونو اوكي يبود دايو بالبيتي هونو خزب يهن شكر كالا وقع مفتيه يتبقى باتشو يالو تقوامي وجه السن دم ياسبو تسانكار ناساي هونو دكاما مهوناتشون تغنزبو قفيت كالا درق باتشو نتناكرو كالا درقاتشو يهي تقل يتم ماي درس ميميل دبدا ميلاني درس أستاوس كوني إنيا بارتي يزاري هاي سوستامتس سين مسارت من دنو يزاني متانو سوستاك تاجانو يتقلاجناك تاجانو نيانب عندن يا وان ناو بسلطان لا يانلو انجيج بارتي متاقل ولتن يا تقوانيو غراوست دكمت هال يهن دكمت ديموكراتيك بوهن أقبا تاقلن مفتات هالب سوستن يا هبرتة سواجنوست لديموكراسي سراتن كفاتي هون سري سدد عمالك هكت هالب ይሄን ታግለን መፍታት አለ ዝም ብለን አሁን እንደታያዘው ገዥውን ፓርቲ ብቻ ኢላማ አድርገን ምን ታገል ከሆነ ግን የውስጥ ችግራችን አይፈታም ተጠናክረን አንወጣም ስለዚህ ይሄ ገዢ ፓርቲ 20 30 አመት በስልጣን ይመቀጠል እድል ይኖረዋል የሚል ሐሳብ ላይ ዘን ይወጣል እኔ ይሄን ሐሳብ ይዤ ሰውጣና ስናገር አገሩን የተንጫጭ ምን ጉድ መጣ ደሞ ተቃዋሚውን ጎራ የሚተች ህዝቡን የሚተች ይሄማ ሰርጎ ገብ ነው ይሄማ ተቃዋሚውን ለማፍረስ ብሎ ነው ኢሃዴ ከዚህ በኋላ እንኳን 20 አመት ሁለት አመት አይቆይም ምድረው ተወራው እየተባለው ይሄው ያን ነገር ከተናገርኩ 23 አመት ይሄ በስላማዛ አቶ ለደቱ ይሄንን ተቋሚዎችን በደንብ ፍለፊት የመተቸቱን አቋም ይዘ የመጣው ከ97 ምርጫ በኋላ ያ ሁሉ ግርግር ሆነ ከዛ ሶስተኛ አማራጭ ብለመጣ ሶስተኛ አማራጭ ምንድነው ተቋሚዎችንም መንግስትንም መተቸት መሃል ላይ ሆኖ ሁለቱንም ጉራ ስተቶችን የመንቀስ እንደነበረ አስተውሳለሁ በትክክል በደንብ ጎልቶ ይወጣው ነው መነግር በደንብ መስመር ለይተ ሶስተኛው አማራጭ ብለ ይመጣበትን ያም ደግሞ መነጨው ከቅንጅት ሰዎች ጋር በነበረው ቅሬታ እንጂ ልደቱ አምኖበት አይደለም የሚል ነገር ይነሳል ቦክቱም መጠቀሚያ እንዳደረጉ ማለት ላይ ህዋት ያዲግ ያንተን ያማራጭ መንገድ ሶስተኛ መንገድ የሚለውን በደንብ እንደተጠቀመበት ሌሎቹ መምጫ እንዳደረገው ወቅቱ ይገለጽ ነበርና ከበፊት ጀምሮ ምታምነበት እምነት ነው ወይስ በኋላ ላይ በነበረው ፍጥጫና መቆራቆስ የመጣ አዲስ ሐሳብ ነው ይሄ ተቋሚዎችን በደንብ አድርጎ የምንታትና የመተቸት የመምታት አትበለው መሳይ የተሳሳተ አባባል ነው ትክክል አይደለም ተቋሚዎችን ምንተቸው እንዲጠናከሩ እንዲጎለብቱ ነው ለነሱ ጥሩ አስተሳሰብ ስላለን ነው እንጂ እነሱን ለመጉዳት አይደለም በሱ መልኩ ባትገልጸው ጥሩ ነው የተሳሳተ ነው ማለት ነው ሁለተኛ አሁን ኢንፎርሜሽን ክፍተት ስላለብ ነው ያንተ ብቻ አይደለም ብዙ ሰዎች ያ ክፍተት አለባቸው ከቅንጅት በኋላ ያመጣ ነው መሪ ይመስላቸዋል ነው ቅድም ብያለሁ የዛሬ 23 አመት ኦልሞስት 24 አመት ኢዴፓን ስናቋቁም ነው ሶስተኛ አማራጭ የሚለውን መሪ ይዘን ይመጣል ኢዴፓ ሲቋቋም የመጀመሪያ የወደፊቱ ፓርቲ ምን ከተለው መስመር ሶስተኛ አማራጭ ነው ብለን ይወጣ ነው እንደ ኢዴፓስን መሰረት ነው ምክንያቱም ኢዴፓን ከመመስረታችን በፊት ለአንድ አመት በአጠቃላይ በተቃዋሚው ሂደት ላይ ግምገማ አካሄደናል አንድ አመት እሁድ ሁሉ ጊዜ ማለት ነው ወደ 48 እሁድ ውይይት ካደረግን በኋላ ነው ኢዴፓን ያቋቋምነው እና ነጥሮ የወጣው አስተሳሰብ ይሄ ነበር ተቃዋሚው ራሱ ግን ብዙ ተታወቁበት ነበር በዚህ አስተሳሰብ ምናልባት ወይ በደንብ ባላራመዳችሁትም ኖ ለምሳሌ 92 ምርጫ ላይ በነበረን ቅስቀሳ ከኢሃዴ ጋራ በነበረን የምርጫ ክርክር ስናራመዳቸው የነበሩትን አቋሞች መለስ ብለህ አሉ እንኳን አንዳንዶቹ ማየት ትችላለህ እና ሶስተኛ አማራጭን ብለን የወጣነው ኢዴፓን ስለሰሩ እንጂ ከቅንጅት በኋላ አይደለም አንዱ ይሄ ነው ወደ ቅድሙ ጥያቄ ልመለስልህ ስለዚህ ይሄው ሶስት ተጠያቂ አካል አለ በተቃዋሚ ጎራ መዳከ አንዱ ተጠያቂ አካል መንግስት ነው ነው በብዙሃን ፓርቲ አምናለሁ ይላል ፓርቲዎች በነጻነት የመንቀሳቀስ መብት አላቸው ይላል መብታቸውን ግን አያከብሩም እንዲዳከሙ ነው የሚፈልገው ለሀገሪቱ የፖለቲካ ሂደት እንደሚያስፈልጉ አካሎች ሳይሆን እንደ ጠላት ነው የሚቆጥራቸው እና መጥፋት አለባቸው ብሎ ነው የሚያምነው አንዱ ተጠያቂ ይሄ አካል ሁለተኛው ተጠያቂ አካል ማህበረሰቡ ነው ቅድም ያልኩህ ምክንያቱም ፓርቲዎች ከየትም አይደለም የሚመጡት ከማህበረሰቡ ነው የሚወለዱት ማህበረሰቡ ጠንካራ ሲሆን የለውጥ ኃይል ሲሆን ከውስጡ ጠንካራ ተቃዋሚ ፓርቲ መስርቶ ለምን ቅድም ያልኩህን ግባቶች በአግባቡ የሚያዋጣ ህዝብ ይሆናል
ዝም ብሎ በተስፋ ለውጥ የሚመኝና የሚጠብቅ አይደለም የሚሆን ብቁ የሚባል ህዝብ ብቁ የሚባል ህዝብ ለትግሉም ያስፈልገው ምንድን ነው ለዛ እኔ ምን ማዋጣት አለብኝ ብሎ ከተተኛ የሆነ ተሳትፎ ያደርጋል ዝም ብሎ ቁጭ ብሎ ማንኪያቶ እየጠጣ ለውጥ እንዲመጣ አይመኝም ነው ለውጥ በሚኞት እንደማይመጣ ያውቃል የበቃ ህብረተሰብ ስለዚህ ሁለተኛው ተጠያቂ ህብረተሰብ ለኔ ለተቃዋሚው ጎራ ተጠናቆ አለ መውጣት ሶስተኛውና ዋናው ተጠያቂ ግን ራሱ ተቃዋሚው ጎራ ለምን በለኝ ትግል ላይ አይደል ያለነው ትግል ማለት እኮ ከተቃራኒ አካል የሚመጣብን ጥቃት ሁሉ ተቋቁመህ አሸንፈህ መገኘት ሲያስርህ ሲገልህ ሲያፍንህ ምትዳከም ከሆነ በጨዋታው ተሸንፋል ማለት አንድ ተቃዋሚ ጠንካራ ነው የሚባለው ሚቀናቀነው ኃይል ወይም ገዢው ፓርቲ ሊያመጣበት የሚችለውን ተጽዕኖ ሁሉ በህዝብ ትግል ተቋቁሞ ማሸነፍ ሲችል እስካላሸነፈ ተሸንፏል ቅድም ያልኩህን ደግሞ አትርሳው መሳይ ለምን እንደባበቃለህ ተቃዋሚው ጎራ በእውነት ታምናለህ ወይ ራሱን የመገምገም ባህል አለው ምናልባት ልደቱ ይሄ ከአስተዳደግም ካጠቃላይ የኢትዮጵያ ማህበረሰብ ይሄ በአንድ ጊዜ የሚለወጥ አይደለም ምናልባት አብዮት ያስፈልገናል አብዮት የሚያስፈልገን ነው አዎ በአንድ ጊዜ የሚለወጥ ነው ብዬ ባምንማ የዛሬ 31 አመት እኮ ተስፋ አስቆራጭ ነው ብዬ እኮ ከትግሉ ወጣ ነበር ያኔ ነው ያየሁት የተቃዋሚውን ችግር በሂደት ነው የሚፈታው በትግል ነው የሚፈታው ብዬ ነው የቀጠልኩት ግን ችግሩን እንደ ችግር ሪኮግናይዝ ማድረግ አልቻልንም ከ32 አመት አሁን ችግር የሚመስለን ቤተ መንግስት ብቻ ያለው አካል እኮ አድርገን ነው እሱ ችግር አለበት አዎ እሱን ግን ማን ይለውጣው እኛንን መለወጥ ያለብን ለመለወጥ ምን ያስፈልገናል ከገዢው ፓርቲ የተሻለ ጥንካሬ ያስፈልገናል የሱን አፈና የሱን ግድያ የሱን ስራት ሰበብ አርገን አልቻልንም ካል ተሸንፈ ያስረብ እየገደለም ይያፈንም ይሄን ማድረግ አትችልም ብለን ህዝቡን አስተባብረን ማሸነፍ ስንችል ነው ጠንካራነን ማለት ምንችል ስለዚህ ለዚህ ድክመት ዋናዎቹ ተጠያቂዎች እኛው ራሳችን ይሄን አምነን እስካል ተቀበልን ድረስ ቢልምቢ የትም አደርሰው ለደቱ በደንብ የሚያሳምን ነገር ነው መቼም ተቃዋሚዎች ጋር ችግር የለም ብየም እየተከራከርኩ አይደለም ግን ያንን ችግር ለመቅረፍ አንተ የሄድክበት ያለው መንገድ ውጤት ያመጣል ወይ ነው ለምሳሌ ምን አደረክ አሁን እንደዚህ በቴሌቪዥን መድረኮች እንደዚህ በሚቀርቡ ቃለ መጠይቆች ተቃዋሚዎችን ድክመት ከመሳየት በጽሑፍ ከመሳየት ባለፈ እንደው ቀርቦ ለመወያየት ከሌሎች ጋር ይሄንን ችግር ለመቅረፍ ምን ያደረከው ጥረት አለ እንደው በዛ መንኩል ተስፋ የሚያስቆርጥ ነገር አግኝተ ነው ተቃዋሚዎች በቃ እንደዚህ ናቸው ብሎ ድምዳሜ ደርሶ እንዲ ቦልድ ሊባለ በደንብ ወተ መናገር ጀመርከው ምን ሰርተ ነው ምን ውጤት አተበት ነው ማለት ነው ጥሩ ጥያቄ ነው መሳይ ያነሳው ቅድም ዘርዝሬልሃለሁ ለምሳሌ የአማራው ህዝብ ትግል የተቀጣጠለ ሲመጣ እና የህዝቡ ህልውና እንደዚህ አሁን እንደሚታየው አደጋ ውስጥ ከመግባቱ በፊት ወረቀቶች ፔፐሮች እየጻፍኩ ለውይይት አቀረብኩ አይደል የተወሰኑ ሚዲያዎች የህብረተሰብ ክፍሎች የጉዳዩን ጠቃሚነት አይተው ውይይት አድርገውበት አብዛኛዎቹ ግን ታቃለህ አይደል ወደ 50 የሚጠጉ ድርጅቶች አሉ በአማራ ጉዳይ እንሰራለን የሚሉ ሰሜን አሜሪካ እና አውሮፓ አንዳቸውም ግን በዚህ ወረቀት ምን የበማቅረባቸው ጽሁፎች ላይ ተነጋግረው አያውቁም ተወያይተው አያውቁም ከዛ ምን አደረኩኝ እኔ መቼም በኢትዮጵያ ባህል ታውቃለህ አይደለ እባካችሁ ጋብዙኝ ስብሰባ አሳትፉኝ ብሎ መጠየቅ ነውር ነው አይደለ እንደዚህ ብሎ ሰው ሲጠይቅ ሰምተህ ታውቃለህ እኔ ግን በየሚዲያው እየወጣሁ እባካችሁ አሁን የትግራይ ጦርነት ሲያልቅ ሌላው የጥቃት ኢላማ የሚሆነው የአማራ ህዝብ ነው የአማራ ህዝብ ትግል ጠንካራ የሆነ ድርጅትና መሪ ኖሮት ጠንካራ የሆነ አጀንዳ ይዞ እንቅስቃሴ ካላደረገ ችግር ውስጥ ህዝቡን እንከተዋለን ያ ችግር ደግሞ ለሀገሪቱ ጣጣ የሚሆን ስለዚህ በመታደርጓቸው ውይይቶች አውደ ጥናቶች ሲካሄዱ ባካችሁ ጋብዙኝ ብዬ በሚዲያ ሁሉ ለምኛለሁ መሳይ ማንንም ሰው አይለምንም እንደዚህ ነውር ነው አይደል እንዴ ብሎ መጠየቅ አሳጥቶኝ ባካችሁ ጋብዙኝ ለስብሰባ ይባላል እኔ ደጋግሜ ነው የጠየቁት ብታምንም ባታምንም አሁን እንግዲህ ሁለት አመት ተኩል ሆነኝ እዚህ ስኖር አንድም በአማራ ጉዳይ ላይ ሰራለህ የሚል ድርጅት እኔን ጋብዞኝ አያውቅም እኔን ብዙ ጊዜ ታያለህ አይደለ ወረቀቶች ሲቀርቡ ውይይት ሲደረግ በሚዲያ በምናምን ኔቨር ልደቱን መጋበዝ የሚፈልግ ለምን ብትላቸው ምንም ተጨባጭ ነገር የለም
لماذا يقولون أنت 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 لماذا يقولون አይምሮን ከመከኝ ነው ጽፌ ማቀርበው ቀላል ነገር አይደለም ታውቋል ጽሁፍ መጻፍ ማለት ምን ያርከባል እንደሆነ በተለይ ጤነኛ ያለ ሆነስ ከዛ ውጪ ለምናለው በየሚዲያው እየቀረው ባካችሁ በዚህ ጉዳይ ላይ ውይይት ስታደርጉ ምን አለ በትጋብዙኝ ተሳትፎ ባደርግ ተፈልጋለሁ ለልደቱ እንደው ያው ቡዳላው ነው መመለስ አይደለም ለምንድን ነው ይሄንን ብለህ ስትመረምረው ለምሳሌ አው አይ ያለውን ነገር በቅርበትም የማቃቸው አንዳንድ ወገኖችም የሚነግሩን ነው ለደቱ የነበረው የፖለቲካ ባህል ነው ባለፈው ፕሮግራማችን እናንተ ተዋቃቀስን አይደለ አይደለ ታስተውሳለህ የመጀመሪያ ያነሳው ድጥያቄ ይሄን ያህል ጊዜ በኢሳት በመንስሰራ ጋብዘኛ አጣውኩም ለምን ዛሬ አልኩ በቃ ተቃሚ ነው ብዬ ባሰብኩበት ጊዜ ወሰንኩ እና ላነጋግርህ ወሰንኩ ደወልኩልህ አልከኝ በቃ ይሄው ቀጠልን እናንተ አይደለ አሁን ስለተናንተ ነው አንስተን ምናወራበት ሁኔታ አለ እንዲያርገኝ እንወቃቀሳለ ለክረጅም ጊዜ እንደሚታወቅ ወዳጅ ሆነን ነው አሁን ስልክ ስንደዋወል ምናወራ እኔ ከማንም ጋር ይግል ችግር የለብኝ ከማንም ጋር ይመወያይ ችግር የለብኝ ፖለቲካን ፐርሰናል አድርጌ አይቻለው ከከኔ ጋር መወያየው ይሄን ሲያደርግ ነው ብዬ ቅድመ ሁኔታ አቀርባለሁ ምክንያቱም ፖለቲካ ውስጥ ከገባህ በኋላ ይሄ የህዝብና ያገር ጉዳይ ነው አሁን የአማራ ህዝብ ሲኦል ውስጥ ነው ያለው የታጠቀው ኃይል ፋኖ ብቻ አይደለም ሲቪል ህፃናት ሴቶች አዛውንቶች በድሮን እየተጨፈጨፉ ነው በርሃብ ያለቁ ነው you know ተወልደን ያደግን ሰዎች በእያንዳንዱ ቀን ግንኙነት አለን ከህብረተሰቡ ጋር ምን ያህል በመኖርና ባለመኖር ጥያቄ ውስጥ እንዳለ ያማራ ህዝብ በምን አይነት ሲኦል ውስጥ እንደሚኖር በየቀኑ ነው የምሰማው you know ይሄ ያሳዝነኛል ቢያንስ ተመቸኝ እምነቱም ስለሌለ ልዋጋል ይችላል حساب لمدالي حساب لا واطا ይችላል يمفتي حساب لا تنش مطبطا بيهم ما واطات አለብኝ ይሄ حزب ያለቀ ይሄ حزب የተጎዳ በችግር ውስጥ ባለበት ሰዓት ዝም ብዬ ላይ አልችልም እንቅልፍ ማልተኛም ብዬ ነው ማሰብ ግን አይፈልጉም ብቻ ምን ልታረክ ይችላል አይ ምናልባት ያንን ነገር መስበር የሚቻለው እንዴት ነው የሚለውን ዝም ብሎ ማሰብ ነው ምናልባት እንደው ልደቱ ከስም ጋርም አብሮ አየ ሰው ላይ አንዴ ጭንቅላቱ ላይ የታተመ ነገር አለ መሳይ ንገረኝ እስቲ አሁን ንገረኝ እስቲ በህዝብ ፊት አይ ምናልባት አይ አሁን ይሄ ውይይቶች ወደፊት አንተን ከህብረተሰቡ ጋር በማቅረብ በረገድ ህብረተሰቡ አሁን ከትላንት ዛሬ ይሻላል ምናልባት ገምግመው ከሆነ ስላንተ ያለው እምነት በተወሰነ ደረጃ እየቀነሰ ማለት ላንተ ያለው እምነት በፊት ከነበረው አመለካከት እየተቀየረ መጥቷል ነገር ግን ከስም ጋር ተለጥፎ ያለው አለ ምናልባት ላንተም አዲስ አይደለም ልደቱ ክህደቱ ይያሉ የሚጠራው ያለ ምክንያት አይደለም ልደቱ ከርቶናል የሚል አስተሳሰብ አንዴ መሰረት ጥሏል ያንን አስተሳሰብ ለመቀየር ጊዜ ሊፈጅብ ይችላል ጋዜጠኛ ነህ መሳይ ጋዜጠኛ ነህ ልደቱ ከዳ ከተባለ መክዳቴን በመረጃ ነው ማረጋጋት የሚቻለው በምክንያት ነው ማረጋጋት የሚቻለው ሐሳቤን መቋቋም ያልቻሉ ሰዎች ከኔ ጋራ በፊት ለፊት በሐሳብ ተሟክተው ማሸነፍ አንችልም ብለው ያሉ ሰዎች ዘላለም እኔ ላይ ለጥፈው መቀጠል የሚፈልጉትን ታርጋ እናንተም ማስተጋባት የለም ስታት አይ ያንን ያስተጋባው አይደለም ልደቱ እዚህ ጋር ያስተጋባው አይደለም ምናልባት ችግሩ እሱ ሊሆን ይችላል በዚህ ረገድ ስራ መሰራት አለበት ባንተ በኩል ትልቅ ስራ መሰራት አለበት ታዋቂ የምትለውን ተጽኖ ፈጣሪ ነው የምትለውን የፖለቲካ ሰው አምጣ ለእናንተ እሱን ቁጭ አድርገህ አከራከር አወያይ በህዝብ ፊት እኔ ለመቅረብ ዝግጁ ነኝ ምክንያቱም ጀርባዬ የጸዳ ነው ችግር የለብኝም አይደለ አይ የልደቱን ጉድፍ ችግር በመረጃ አረጋግጣለሁ የሚል ካለ ይምጣ ስንት አመት ተሞከረኩ መሳይ አይደለ እንዴ ከቅንጅት በኋላ እኮ 18 አመት ሆነብን እኮ ሆነን አይደለ ያኔ ሀል ዘመቻ በኔ ላይ ተካሂዷል ይደረሰ የልደቱ ላይ ምንም የተቀየርኩት ነገር የለም ህዝቡ እየገባው ነው አሁን የፖለቲካ ኤሊቱ ግን በፖለቲካው ዙሪያ ወሮር የሚለው ግን አሁንም እዛው ችግር ውስጥ ነው አይፈልግም የተለየ ሐሳብ ያለው የተለየ እይታ ያለው ሰው ስህተቶችን አላልፍም የሚል ቻሌንጅ የሚያደርግም ሰው አይፈልግም አቤት ወዴት ጌታዬ የሚልን ሰው ነው የሚፈልገው ህዝቡ ምን ለመስማት ያዳምጣል ምን ብላቸው ደስ ይላቸዋል ብሎ የሚናገርን ሰው ነው የሚፈልገው እኔ ደግሞ እንደዛ አልተፈጠርኩም ያካሄድ ደግሞ አይጠቅም ስለማይጠቅም ነው ገዥውን ፓርቲ በመተችበት ቶን ተቃዋሚውን መተች
የምታቸው ደግሞ ተቃዋሚውን ለማጣጣል አይደለም ለተቃዋሚው መጣናከረ ልባው የሆነ ፍላጎት ስላለኝ ቁጭት ስላለኝ ዋጋ የህይወት ዋጋ ይከፈልኩበት ስለሆነ ጤናዬን ከፍያለሁ ማህበራዊ ኑሮዬን ከፍያለሁ ሀብት ንብረቴን ከፍያለሁ እኔ ትግል ውስጥ ስገባ ኢትዮጵያ ውስጥ ከነበሩ ጥቂት የውጭ አስመጭ ነጋዴዎች ውስጥ አንዱ ነኝ ነበርኩት እኔ ማህድ ውስጥ የሃያ አንድ አመት ልጅ ሆኜ ፓርቲውን ጆይን ሳደርግ ፓጃሮ መኪና እየነዳሁ ነው የገባሁት ገንዘብ ልረዳ ነው እንደውም የሄድኩት ሰልፍለስ ሆኜ ነው ራሴን ለትግሉ አሳልፌ ሰጥቼ የኖርኩት ምንም የሚያሳፍረኝ ነገር የለም የሚያኮራኝ ነገር ነው ያለው ግን ያኮራት መሬት ላይ ውጤት መጥቶ ህዝቡ ካልተጠቀመበት አገሪቱ ካልተጠቀመች ምን ዋጋ አለው መሰለኝ ኪሳራ ነው ማለት ለዚህ ነው አየህ ስለዚህ እኔ አሁንም ቢሆን ወደ አላህ ተመለስን ነገር ካለ በተጨባጭ አምጡ አላረግም ያልኩት ነገር የለም ቱ ዘ ኤክስቴንት ልመና ሁሉ ገብቻለሁ ባካችሁ አቅርቡኝ አወያዩ እንነጋገር መፍትሄና ዋጣ በየጠይቀኝ ፍላጎት ያለኝ ምን ማረግ ይችላል ምንስቲ እናሏት አሁንም ወደ አላህ ተመለስን ለማንኛውም እስቲ በሰላማዊ ትግል ላይ ያለህን አቋም ነው አሁንም ቀደም ሲል ራስ የገለጽከው ነው አገሪቱ ያው በጦር አበጋዞች በዚህም በዛም ጦር ባነሱ ተቀባለች መፍቴው ሁሉ ከጦርነት ከጠመንጃ ውጪ የማይሆን እስኪ መስል ድረስ ነው ኢትዮጵያ ችግር ውስጥ የገባቸው የሚል ነገር አንስታል በዛው እኛም ተገፋን በዚህ ምክንያት አሁን ከጫውታው ጮተናል ብላል ግን አሁንም የሰላማዊ ትግል አቀንቃኝ ነው ኢትዮጵያ ውስጥ ለውጥ ሊመጣ የሚገባው በሰላም ነው ብለ ታምናለህ እስቲ ይሄ አመለካከት አሁን ባለው የኢትዮጵያ ሁኔታ ተግባራዊ ሊሆን የሚችል ነው አው መሳያይ አንዱ ያገሪቱ ችግር እጅግ አሳሳቢ መሆኑን የሚያሳየን በ21ኛው ክፍለ ዘመን አሁን የኢንፎርሜሽን ዓለም ነው የዲሞክራሲ ዓለም ነው በ21ኛው ክፍለ ዘመን ኢትዮጵያ ውስጥ ሰላማዊ ትግል ያስፈልጋል አያስፈልግም ብለን መከራከራችን ነው በራሱ የሚያሳየን ዓለም አሁን ይሄን ቢሰማ ይገረማል ይደነቃል የት ነው ያሉት ሌላ ዩኒቨርስ ውስጥ ነው የሚኖሩት ነው የሚለው ለምን ሰላማዊ ትግል የዓለም ህዝብ ሁሉ የተቀበለው ስልት ነው አገሮችን ህዝቦችን ሰላማዊ ትግል ወደ ዲሞክራሲ ሲያሸጋግር ደግሞ ደጋግሞ ከጥያቄ በላይ በሆነ መጠን አሳይቷል ሰላማዊ ትግል ቅኝ ግዛት በሚገዙ ኢንዲያን በመሰሉ አገሮች ውጤታማ ሆኖ ታይቷል ደቡብ አፍሪካን በመሰሉ አፓርታይድ በሚካሄድበት ሀገር ውጤታማ ሆኖ ታይቷል አሜሪካን በመሰሉ የዘር መድሎ የጥቁርና የነጭ ችግር በነበረበት ሀገር ውጤታማ ሆኖ ታይቷል በኮሙኒስት መንግስት ባምባገነንነት በአንድ ፓርቲ በጭቆና ሲገዙ የነበሩ የምስራቅ አፍሪካ የምስራቅ አውሮፓ ሀገሮች የኤዥያ ሀገሮች የላቲን አሜሪካ ሀገሮች በሰላማዊ ትግል ነጻ ሲወጡ ወደ ዲሞክራሲ ሲሸጋገሩ ታይቷል ዲሞክራሲ ሰላማዊ ትግል የዓለም ኖርም ነው እንዴት ነው ኢትዮጵያውያን በ21ኛው ክፍለ ዘመን ዛሬ ሰላማዊ ትግል ያስፈልጋል አያስፈልግም ብለን እንከራከር ክርክሩ መሆን ያለበት መሳይ በስልጣን ላይ ያለው መንግስት እጅግ አፋኝ መንግስት ብዙ ኃይሎችን አማራጭ አሳጥቶ ዋስትና በሌላቸው ሰዓት ጊዜ ትጥቃችሁን ፍቱ ይላል አማራጭ አሳጥቶ እንዲሸፍቱ አድርጓል ይሄ እውነታ ነው ይሄን ሪኮግናይዝ ማድረግ ያስፈልጋል ኢትዮጵያ ውስጥ አሁን አብዛኛው ታጣቂ ኃይል ወደ ጫካ የገባው እንዲሁ የውጊያ ሱስ ኖሮበት ሳይሆን በስልጣን ላይ ያለው መንግስት አስገድዶት ነው ጫና ፈጥሮበት ነው ይሄን አንደርስታንድ አደርጋል ሪኮግናይዝ አደርጋል ለዚህ ዋናው ተጠያቂ ታጣቂ ኃይሎቹ ሳይሆኑ መንግስት ነው ይያምናል ይሄን ችግርም ለመፍታት ኳሱ ያለው በዋናነት በመንግስት እጅ ነው ይያምናል መንግስት ነገ በሐቅ ጀኒውንሊ በሩን ከከፈተ ይሄን ጉራው ትብይቱ ትቶ ችግሮቻችንን በጠረጴዛው ዙሪያ በውይይት በድርድር በሰጥቶ መቀበል መፍታት አለብን ብሎ ከልብ ካመነ ይሄ ችግር ሊለወጥ ይችላል አሁን በያዘው መንገድ ከቀጠለ ግን ምን ትርትር ይለው አገሪቱ በዚህ ሁኔታ ቀጥላ መጨረሻ ጣፈንታው መፍረስ ነው የሚሆነው ስለዚህ ዋናው ተጠያቂ መንግስት ስለሆነ የታጠቁ ኃይሎችን አሁን
راسچو سلباي هونو تن على اوغزاچو تتقاچون فتونا غبو بسلاموي تغل تاغرو علاكو يهن بنستت نو ميو كن دمو ياللون چانا تقواقوم بسلاموي تغل متاغل منفلك دمو يهبرت سقفو چان الله طورنات چاكانو متادرغو گطر نو متادرغو لاند تغل دمو واناو حزب يكتما حزب نو ميدل كلاس نو يتمارو حزب نو ይሄ ህዝብ ያለው በየከተሞቹ ነው ይሄን ህዝብ ከትግሉ ሜዳ አውጥተን በአንድ መስመር ብቻ በጦርነት መፍትሄና መጣን ማለት ትክክላል ስለዚህ እናንተ ተገዳችሁ የገባችሁበት ትግል አለ በመስመራችሁ ቀጥሉ ሌላው ህዝብ ደግሞ በእያለበት በሰላማዊ መንገድ ስርዓቱን ይታገል ነው ያለው እንጂ አንዱ ብቻ አማራጭ ነው አሁን በኢትዮጵያ ተጨባጭ ሁኔታ ነው ተጨባጭ ሁኔታው ጥሩ ቢሆን ኖሮ ሽንጤን ገትሬ ትጥቅ ትግል አያዋጣም አቁሙ ሰላማዊ ትግል ብቻ ነው ብዬ ነበር መከራከር አሁን ግን አይደለም ለምን እንደዛ እንዳይሆን የሚያደርግ መንግስት አለ ቅድም ምን ብያለሁ ፕሮጀክት አድርጎ አቅዶ ጦርነት የሚሰራ መንግስት ነው ያለው ኢትዮጵያ ውስጥ ጦርነት አሁን እየተፈጠረ ያለው በሁኔታዎች አስገዳጅነት አይደለም መንግስት ሳይፈልገው አይደለም ጦርነት የሚመጣበት ጦርነት ለመንግስት ፕሮጀክቱ ነው እቅዱ ነው ስራው እንዲህ አይነት መንግስት ባለበት ሰዓት የጦርነት ስልት ጥቅም የለውም ሊኖር አይችልም ብዬ ልከራከር አልችልም ለዛ ተጠያቂው መንግስት ነው ነገር ግን ሰላማዊ ትግል አዲስ አበባ የብዙ አውሮፓ ሀገሮችን ወይም አፍሪካ ሀገሮችን የህዝብ ቁጥር የሚያክል ህዝብ ቁጥር ይሄ ህዝብ ኒውትራል ሆኖ ከትግሉ ውጪ ሆኖ መቀጠል አለበት አዋሳ ያለው ህዝብ ደሴ ያለው ህዝብ ባህር ዳር ያለው ህዝብ አዳማ ያለው ህዝብ ከትግሉ ውጪ ሆኖ መቀጠል አለበት ሰላማዊ ትግል ማለት ፈርጀ ብዙ ነው በመርጫ መሳተፍ ብቻ አይደለም ሰላማዊ ሰልፍ ማድረግ ብቻ አይደለም በጣም በርካታ 13 14 ሜጀር የሚባሉ ስልቶችን ያካተተ ነው ሰላማዊ ትግል ይሄ መንግስት በእነዚህ ሁሉ ትግሎች መጨናነቅ አለበት መወጠር አለበት ቻሌንጅ መደረግ አለበት አለበለዚያ ግን አሁን ባለው ተጨባጭ ሁኔታ የኛ መስመር ብቻ ነው የኛ ብቻ ትግል ነው ትክክሉ ሌሎቻችሁ አቁሙ ምንል ከሆነ ማንንም አይደለም የሚጠቀመው አገዛዙ ነው የሚጠቀም ስለዚህ ግልጽ ነው ነው ያቋሜ ትጥቅ ትግል ተገዳችሁ ያደረጋችሁ ያላችሁ አሁን እኛ መንገዳችሁ ላይ እንቆም ችግራችሁን ሪኮግናይዝ አድርገናል እናንተ ደግሞ በሰላማዊ መንገድ በመናምነው ኃይሎች ላይ መንገዳችሁ ላይ አትቆሙ የኛ መጠናከር የኛ እንቅስቃሴ ማደግ ትግሉን ይጠቅመዋል እንጂ አገዛዙን ይጎዳዋል እንጂ ማንንም አይጎዳም ስለዚህ ትግሎች በየፊናው ኢትዮጵያ ውስጥ መካሄድ አለባቸው የኔ መስመር ብቻ ትክክል ነው የሚለው የትም አያስኬድም ይሄ ለገዢው ፓርቲ ነው የሚጠቅመው ነው እኔ ይሄ ነው ክሊር ነው ሐሳቡ በዚህ መልኩ ነው ሰላማዊ ትግል የምደግፈው ግን እስከመቼ ነው የሰላማዊ ትግል የሚቀጥለው ትልት ይችላል ያለ ቅድመ ሁኔታ አይደለም ቅድመ ሁኔታ ለምሳሌ አሁን መንግስት በያዘው መንገድ ቀጥሉ ነው ሰላማዊ ትግሉ ለምሳሌ ተጠናከረ ዝባይስ ሰባዎች ሰላማዊ ሰልፎች ሰላማዊ አመጾች ስራ ማቆም አድማ ቤት ውስጥ መዋል አደባባይ ወጥቶ መቀመጥ እነዚህን ነገሮች ሁሉ አድርገን ተጨንቆ ኢትዮጵያ ውስጥ ከዚህ በኋላ ሰላማዊ ትግል የሚባል ህገወጥ ነው መልቲ ፓርቲ ሲስተም የሚባል ህገወጥ ነው ሐሳብን የመግለጽ መብት መንግስትን መቃወም ህገወጥ ነው በአዋጅ ከህጉ ሽር ያለው ካለ ከዛ በኋላ ብቻኛ አማራጭ ምን ሆነ ይመጣል በደርግ ጊዜ እንደነበረ ኤርትራን አሁን እንዳለ ምን ይሆናል ትጥቅ ትግል ብቻው ነው እስከዛ ድረስ እኛ መታገል አለብን እስኪ ፍቃው ድረስ ማስገደድ አለብን አስገድደነው ደግሞ ወይ ንገር አስገድደነው ደግሞ በቃ ህግና ስርዓት ኢትዮጵያ ውስጥ መስፈን አለበት አላፍንም በህጉ በተቀመጠው መሰረት ተቃዋሚዎች ነጻነት ሊኖራቸው ይገባል የፖለቲካ ምህዳሩ መስፋት አለበት አላፍንም ብሎ ከልቡ ከወሰነ ደግሞ ምን ይቀራል የትጥቅ ትግል ይቀራል አማራጩ ብቻኛ ሰላማዊ ትግል ይሆናል አሁን ባለው ተጨባጭ ሁኔታ ግን የኔ ብቻ አማራጭ ነው ትክክል እንድናችል ይሄ ትግሉን ይጎዳል አገዛዙን ይጠቅማል ነው ያልኩ ያለው ልደቱ ያው ማብራሪያው ጥሩ ነው ነገር ግን እንደው ኡነታውን እንነጋገር ኡነታውን መሬት ላይ ያለውን ኡነታ እንነጋገር ከእስክንድር ነጋ በላይ የሰላማዊ ትግል አምባሳደር ተብሎ የሚገለጽ መቼም አይኖርም እስከመጨረሻው ይሄ ውሳኔስ ከወሰነበት ሳድረስ ብዙ ዋጋ የከፈለበት ነው የሰላማዊ ትግል ነገር ግን አልሆነም በተለይ በዚያ አገዛዝ
አሁን ሰሞኑንም ስትከታተል ነበር ምናልባት አንዳንድ ክፍተቶች ወይ ማማራጮች እንዴት ተደርጎ ተግባራዊ ሊደረግ እንደሚችል ልትነግረን ትችላለህ ግን ሰላማዊ ሰልፍ ለዛውም የመንግስትን አጀንዳ እኮ ነው ጦርነት ይቁም የኢትዮጵያ መከላከያ ሰራዊት ወደ ጦር ካምፑ ይግባ የሚል ራሱ መንግስት ጦርነት ይቁም የሚል ትልቅ መድረክ ባዘጋጀ በሁለተኛ በሶስተኛ ወሩ ይሄኛውን ሰልፍ ለጠየቁ ወገኖች አስሯቸው ሌላም ነገር አድርጓቸው ነው የከለከለው ሰልፉን መቼም ሰልፍ እንደማይካሄድ የጦር አዛዡ ኤታማዦር ሹሙ ወጥተው ነው ሰልፉን መከልከሉ ተገቢ መሆኑን የገለጹት ያ ብቻ አይደለም ተቃዋሚዎች ራሳቸው የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ይህን ሰልፍ አውግዞታል እና በጣም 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 አጣብቂኝ በሆነበት ሁኔታ መተንፈስ ወደዚህም ወደዛም በማይቻልበት ሁኔታ ምን አይነት ሰላማዊ ትግል ነው አንተ እንደው የምትመክረው ሰውን በዘር ከፋፍሎ በተለያዩ ማህበራዊ ኢኮኖሚያዊ በድህነት አረንቋ ውስጥ ከቶ ሰው ስለሚበላውና ስለሚጠጣው ብቻ እንዲጨነቅ በተደረገበት ሁኔታ ምን አይነት የሰላማዊ ትግል ነው እንደው ክፍተት አለ ወይ ብለህ ታስባለህ እዩ አንደኛ መሳይ ሰላማዊ ትግል የሚካሄደው አፋኝ ስርዓት በሌለበት ሀገር አይደለም ስለ ትግል እኮ ነው ያወራን ያለነው ትግል የሚካሄደው አፋኝ ስርዓት ባለበት ሀገር ነው አፋኝ ስርዓት ከሌለ ትግል አይደለም የሚካሄደው የምርጫ ፉክክር ነው የሚካሄደው ልክ እዚህ እናንተ የምትኖሩበት ሀገር እንደሚካሄደው በየአምስት አመቱ ምርጫ እየቀረብክ ትወዳደራለህ ያሸነፈው መንግስት ይሆናል የተሸነፈው ተቃዋሚ ይሆናል እሱ ፉክክር ነው የምርጫ ፉክክር ነው እያወራን ያለነው ስለ ትግል ነው ስለ ሰላማዊ ትግል ነው የምናወራው ስለዚህ ትግል የሚካሄደው የሚያፍን መንግስት ሳይኖር አይደለም የሚገል መንግስት ሳይኖር አይደለም ቅድም ተቅሸልሃለሁ ቅኝ ገዢዎች በነበሩበት አገር ሰላማዊ ትግል ተካሂዷል አፓርታይድ በነበረበት አገር ሰላማዊ ትግል ተካሂዷል የለየላቸው ኮሙኒስት አምባገነኖች ባሉበት አገር ሰላማዊ ትግል ተካሂዷል እኔ የቅርቡን የአረብ ስፕሪንግ እንውሰድ ቱኒሲያ መንግስት ፈቅዶ ነው እንደ ሰው አደባባይ ወጥቶ የተሰለፈው ግብጽ መንግስት ፈቅዶ ነው እንደ ሰው አደባባይ ወጥቶ የተሰለፈው አይደለም እያፈንም እየገደለም ነው ትግል የተካሄደው ሰላማዊ ትግል የሚካሄደው የማያፍን መንግስት ሲኖር አይደለም የኢትዮጵያ ሪያሊቲም ይሄ ነው እኔ ሰላማዊ ትግል አሁን ሲካሄድ መንግስት አይገልም አያፍንም አያስርም እያልኩ አይደለም እኔ ራሴ የማውቀው ነው ስድስት ጊዜ ታስሬያለሁ በዚህ መንግስት ራሱ አምስት ወር ታስሬያለሁ ያለ ምንም ጥፋት ይሄ ጠፍቶኝ ነው እንዴ ከማን በላይ ይገነዘባለሁ አይደለም በመጀመሪያ ደረጃ በትጥቅ ትግልም የሚያምኑት በሰላማዊ ትግልም የሚያምኑት ዲያስፖራውም የመታገያ አጀንዳ ሊኖረው የሚችለው ሰላማዊ ትግል ሲኖር ነው አሁን አንተ የተናገርካቸው መንግስት አፋይ ነው ረጋጭ ነው አሳሪ ነው እንዲህ ነው የለየለ የምትለው እኮ ሰላማዊ ትግል ኖሮ ስለተፈጠነ ነው ሰላማዊ ትግልኛ ባናካሄድ ኖሮ ይህ አጀንዳ ማንም አይኖረውም ነበር ስለዚህ ይሄ ትግል ተጠናክሮ ነው መቀጠል ያለበት ሁለተኛ እስከ መቼ ነው የሚባል ነገር አለ እንዴት የሚለውን ነገር አልነገርክም እንዴት ያድርጉ አሁን ለምሳሌ በምን አይነት መልኩ ነው አሁን በኢትዮጵያ ባለው ነባራዊ ሁኔታ እንደዚህ ይሄ አፈና ብቻ ተብሎ የሚገለጽ አምባገነን ተብሎ ብቻ የሚገለጽ ስርዓት አይደለም ምንንም ነገር የከለከለ ስርዓት ውስጥ እንዴት አድርገ ነው ሰላማዊ ትግል እንደው ህይወት አለው ብለ የምትንቀሳቀሰው አንዳንድ ጊዜ ምናስበው ምንመኘውን ሳይሆን ሊሆን የሚችለውን መግለጽ ከተቻለ ብዬ ነው ይሄ አስተሳሰብ መሳይ ኢዴፓ ከመቋቋሙ በፊትም ነበር በቃ ይሄ ኢህአዴግ መንግስት በሰላማዊ መንገድ ምንም ለውጥ ሊመጣ አይችልም ከስልጣን ሊወርድ አይችልም በትጥቅ ትግል ብቻ ነው ሊወርድ የሚችለው እና ሰላማዊ ትግል አያስፈልግም ተብሎ ቅስቀሳ ይካሄድ ነበር ኢዴፓ ተቋቁሞ ምርጫ ውስጥ ሲገባ እነዚህ እኮ ስርዓቱን ዴሞክራት ለማስመሰል የመጡ ናቸው ውሸታሞች ናቸው ሰርጎ ገቦች ናቸው እንዳታምኗቸው እየተባለ ነበር የሚወራው ግን ምን አደረግን ፖለቲካ ትግል ውስጥ በገባን በሶስት ወር ውስጥ ነው 14 መቀመጫ ያሸነፍነው አዲስ አበባ ምክር ቤትና ሁለት መቀመጫ ለፓርላማ ያሸነፍ በሶስት ወር ውስጥ በየክርክሩ መድረኮቹ ቀርበን በድፍረት ጁን ፓርቲ ቻሌንጅ ስናደርግ እነ ዋው ሃ ስናስ ብለው አሳየ ሰው ተደናገጠ እንዴ እነዚህ ልጆች በሰላማዊ ትግል ውጤት ይመጣል የሚሉት እነታቸው ነው እንዴ የሚል መነቃቃት ፈጠረ ብታምንም ባታምንም የ97 ምርጫ ከዛ እንቅስቃሴ ይመጣ ከዛ በኋላ የተካሄደው ምርጫ 97 92 ላይ ኢዴፓ ይሄን ውጤት ካመጣ ከዚህ በላይ ውጤት የማይመጣበት ምክንያት የለም በሰላማዊ ትግል በሚል ነው እናቶ ኃይሉ ሻዋልም እነ ፕሮፌሰር መስፍን እነ ዶክተር ብርሃኑ ይሄን እድል መጠቀም አለብን ሰላማዊ ትግሉን ማጠናከር አለብን በሚል ቅንጅት የተቋቋመ ቅንጅት ያመጣውን ውጤት አይታ በዛ ጊዜ መንግስት ማያስር ማያፍን ሆኖ ነው እንዴ የማይከለክል ሆኖ ነው እንዴ ህዝቡን አስተባብረን አስጨንቀን ነው
በአንጻራዊነት ያ ምርጫ የተሻለ እንዲሆን ያደረገ በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው ከ200 ወረዳ በላይ ተቃዋሚዎች በምርጫ ያሸነፉ አዲስ አበባን 100% ካገዛዙ በምርጫ ነፃ ያወጣሉ ባንጠቀምበት እንኳን በተሳሳተ መንገድ ሰላማዊ ትግል ለውጥ አምጥቶም አሳይቷል ኢትዮጵያ አፋይ ስርዓት ባለበት ከዛ በኋላ ምን ሆነ ከ97 ምርጫ አላልናችሁም ወይ ይሄ መንግስት በምርጫ አይወድቅም በሰላማዊ መንገድ ቻሌንጅ አይደረግም ተባለ አረባካችሁ እንደዛ አይደለም እኛንን ያብላሽን ያለነው ሰላማዊ ትግልማ ትልቁ ጥይት ሰጥቶናል ይሄን ጥይት ተጠብቀን ከቀጠል የበለጠ ጥይት ሰጠናል አይሆን ጦርነት ነው አማራጩ ተባለ ታውቃለህ ግንቦት ሰባት ተቋቋመ ሰላማዊ ትግል መታወር ሰዎች አፋችሁን ዝጉ ተባለ ሄዶ በጦርነት ነው ለውጥ የመጣው የና አብይ አህመድ ስርዓት ራሱ ወደ ስልጣን የመጣው በጦርነት አይደለም የኦሮሞ ወጣቶች ያማራ ወጣቶች በከፈሉት መስዋዕትነት ነው በሰላማዊ ትግል ነው የመጣው አሁን በአግባቡ ስላልተዘጋጀን ስላልተደራጀን ጦሌዎች ትግሉን ጠልፈው ወሰዱ አየህ ነገም ይሄው ነው የሚጠብቀን ሰላማዊ ትግል ግን ውጤት ያመጣ አሳይቶናል የተወሰነ አመት ሞክረው የምታቆመው አይደለም ትናንትና ማነው ስሙ ዘመነ ካሴ ቃለ መጠይቅ ተደርጎ በሆነ ሚዲያ ያዳመጥኩት ነበር እስከ ሰኔ ጦርነቱ ያልቃል ወይ ብለው ሰዎች ጠየቁኝ የዛሬ 5 ወርም 50 አመትም ሊፈጅ ይችላል ግን ትግላችንን እንቀጥላለን ብዬ መልስ ሰጠዋቸው አለ በትጥቅ ትግል የሚያምነው ሰው ነው ይሄን የሚለው 50 አመት ሰላማዊ ትግልም እንደዚህ ነው ውጤቱ እድሜው የሚወሰነው በእኛ ጥንካሬና ድክመት ጠንካራ ከሆነ እናሳጥረዋለን ደካማ ከሆነ ምንም ትርትር የለውም ይራዘማል ኢትዮጵያ ግን አሁን የመራዘም ያለ መራዘም ችግር አይደለም አደጋ አሁን ባለው ሂደት ከቀጠል ተቃዋሚዎች ተጠናክረው አሁን ያለው አገዛዝ የሚሄድበት መንገድ ካላስቆም ነው ኢትዮጵያ በቅርብ ጊዜ እየተላለቀች ትፈርሳለች ሰላማዊ ትግል ማድረግ ይቻላል በተጨባጭ ብዙ መፍትሄ አሳይተውናል ለዚህ ውይይት አይመጥንም እንጂ በአለም ላይ ሰላማዊ ትግል ያመጣውን ውጤት ልዘረዝር ይችላል ከበቂ በላይ ከቀዝቃዛው ዓለም ጦርነት በኋላ ከ50 ከ60 በላይ ሀገሮች ናቸው በሰላማዊ ትግል ነፃ ያወጡ ዛሬ ከ130 ምናምን አመት አይሚን 30 ምናምን አገር በላይ በአለም ላይ ዲሞክራሲ አለ ሰላማዊ ትግል ነው የሚያካሂደው ለዩ በሌላው ዓለም ሁሉ ሰላማዊ ትግል ሰርቶ በሌላው ዓለም ኢትዮጵያ ውስጥ የማይሰራ ከሆነ ችግሩ ስልቱ ላይ አይደለም መሳይ ችግሩ እኛ ላይ ለምንድን ነው ሌላው ዓለም ጋር የሚሰራው ስልት እኛ ላይ የማይሰራው የስልት ችግር ነው የስልት ችግር ነው የሚላለም አሁን ኢትዮጵያ ውስጥ ካለው ነባራዊ ሁኔታ አንፃር ነው አሁንም ሰላማዊ ትግል ውጤት ያመጣል አይመጣም የሚለው ይቆይና መሞከር ይቻላል ወይ ነው አሁን መሞከር ይቻላል ነው በዘርና በብሔር የተከፋፈለ በጎሳ የተከፋፈለ ሰፊ ዘመቻ የተደረገበት እዚህም እዛም በተለያየ አጀንዳ የተወጠረ ማህበረሰብ አንዶ ነው እናንተ በመታደርጉበት ጊዜ በያዲግ ጊዜ ይሻል ነበር ቢያንስ ያንድነቱ አይል ፖለቲካ ፓርቲ መስርቶ ስብሰባ መጥራት ይችል ነበር ውጤት እንኳን ባመጣ መንቀሳቀስ ይችል ነበር ያ በተዘጋበት አንተስ ከመቼ ነው በሰላማዊ ትግል ተስፋ ያደረከ የምትቆየው መቼ ነው የምታቆመው ተስፋ ቆርጣ አይ ሰላማዊ ትግል አዋጣም ትልክ እስክንድር ነጋ በሰላማዊ ትግል ቆርቧል ብለን እናምንበት እስክንድር ነጋ ተስፋ ቆርጦ እንደገባው አንተም በሰላማዊ ትግል ተስፋ የምትቆርጥበት ጊዜ የለም ቅድም ነገር ያለው መቼ ተስፋ እንደምቆርጥ ሰላማዊ ትግል ኢትዮጵያ ውስጥ ከዚህ በኋላ ያዋጣ የትጥቅ ትግል ብቻ ነው አማራጩ ልልም ይችላል መቼ እንደሆነ ቅድም በደንብ አርጌ ጥሩት አርጌ ነገር ያለው አገዛዙ ወዶ ሳይሆን ተገዶ ከዚህ በኋላ በሰላማዊ ትግል ሪዚስት ማድረግ አልችልም ብሎ ከህጉ በአዋጅ ሲፍቀው እስከዛ ድረስ መታገል አለብን ብዬ ነው ማምነው አሁን የብሔር ጉዳይ ምናምን ታነሳለ ከደቡብ አፍሪካ ምንን ነው የሚፈቀው ለደቱ ምንን ነው የሚፈቀው ህጉ ላይ መብት መሆኑን ሰላማዊ ትግል የሐሳብ ነጻነት መብት መሆኑን መደራጀት መብት መሆኑን ሰላማዊ ሰልፍ ማድረግ መብት መሆኑን መብት ነው እኛ መብት ይዘን እኮ ነው የምንታገለው ህገ ወጥ መንግስት ነው ይሄን በቃ መቋቋም አልቻልኩም ብሎ ፍቆ በደርግ ጊዜ እንደነበረው መሰለፍ አትችልም መጠየቅ አትችልም ህገ ወጥነት ነው ብሎ ስካላለው ድረስ ሰላማዊ ትግል እድል አለ ወረቀት ላይ ስለተጻፈ ያ ተግባራዊ ባልሆነበት ሁኔታ ወረቀት ላይ ስለተጻፈ ብቻ ያንን አምኖ ሰላማዊ ትግል ማድረግ ይቻላል ወረቀቱ ላይ ከተፋቀ በኋላ ምናደርገው ትግል ህገወጥ ነው የሚሆነው ባገሪቱ ህግ ማለት ነው ህገወጥ ነው
ከዛ በኋላ የኃይል አማራጭና የትጥቅ ትግል ሙሉ በሙሉ ሌጂትመሲ ያገኛል ጀስት ነው የሚሆነው ምክንያቱም መንግስት በአዋጅ አፍርሶታል ፍራጥ ይሄ ባለበት ሁኔታ ግን ያለውን እኔ ቀላል ነው ያልኩ አይደለም እኮ ቀላል እንዳልሆነ ውጭ ሆኖ ከመመለከተው በላይ 31 አመት ትግል ውስጥ ያለውት ሰው ስድስት ጊዜ የታሰርኩት የተፈታሁት የተገረፍኩት አውቀዋለሁ ከባድ መሆኑ ጠፍቶኝ አይደለም ከባድ ባይሆን ደግሞ ስካውን መፍትሄ እናገኝ ነበር ግን ይቻላል መሳይ ችግሩ ምን መሰለህ አሁን ቀደምም የብሔር ጉዳይ እናመለከ ከደቡብ አፍሪካ በላይ የአፓርታይድ ስርዓት ነው የነበረው ጥቁሮች እንደ ሰው ሳይሆን እንደ እንስሳ ነበር የሚቆጠሩት ያን ስርዓት በኢኮኖሚ ጠንካራ የሆነ በወታደራዊ ኃይል ጠንካራ የሆነ ኃይል በሰላማዊ ትግል ማሸነፍ ተችሏል ቅኝ ገዢዎችን ህንድ ውስጥ ማሸነፍ ተችሏል ይቻላል አሁን ችግሩ ምን መሰለህ እኛ አስቀድመን ተሸነፍን ዋናው መሰረታዊ ምክንያት ምን መሰለህ መሳይ ይኸውልህ ሰላማዊ ትግል ስናካሂድ የስርዓቱ አፈና የመጀመሪያ ሰለባ ምን ሆነው መሪዎቹ ነን ስለዚህ ፈራን ብለን አንልም ስልቱ አያዋጣም ብለን ነው ማመካኘት የምንፈልገው ፈራን ትጥቅ ትግልን ስትመርጥ ግን አንተ አይደለህም የምትሞተው አንተ ከኋላ ሆነህ ነው የምታዋጋው እቅድ ነው የምታወጣው ስትራቴጂ ነው የምታወጣው የሚሞተው ወጣቱ ነው የድሃው ልጅ አንተ የመጨረሻው ማች ነው የምትሆነው ትልቁ ችግር ይሄ ነው እንጂ ሰላማዊ ትግል ፌል አድርጎ አይደለም ጭራሽም ኢትዮጵያ ውስጥ ሰላማዊ ትግልን አልሞከርነውም አንድ አስረኛ አልሞከርነውም አላካሄድ ነው ለምሳሌ በአማራ ህዝብ የጀመረውን ትግል ልደቱ እንደው ምክንያቱም ወቅታዊም ስለሆነ ነው የመጨረሻው ሰልፋችን ነው አስተውሳሉ ይህን ሰልፍ በሰልፍ ጠይቁ ምክንያቱም ሊቆም አልቻለም በደሉ ሊቆም አልቻለም ግድያው ሊቆም አልቻለም እንደውም እየበረታ እየተጠናከረ ደጃፋቸው ድረስ መሳሪያም ይነጥቅ የብልጽግና ሰራዊት መጣበት የሉና ትግል ሆነበት በሰልፍ ጠየቀ በስብሰባውሽ ጠየቀ በብዙ ነገር ሞከረ መጨረሻ ላይ ይሄ መጨረሻ ሰልፋችን ነው ብሎ ከዚህ በኋላ በሰልፍ ሳይሆን በሰይፍ ነው ብሎ ወጥቷል ምን ምርጫ ነበረው ያማራ ህዝብ ወደዚህ ትግል አለ መግባት ምርጫ ስላጣን የገባው ሰላማዊ ትግሉን ሳይሞክረው ቀርቶ አይደለም በደንብ ሞክሮታል እስቲ እዚህ ላይ አስተያየት ካለ መሞከር ሳይሆን ጠንክሮ መቀጠል ነው የሚያስፈልገው አንደኛ ሁለተኛ አማራ ክልል ላይ ከትግራይ ጦርነት በፊት ነው ሰልፎች የነበሩት በጣም የሚገርሙ የሚያስደምሙ ሰልፎች ናቸው የነበሩት እነሱ ነበሩ ተጠናክረው መቀጠል የነበረባቸው ግን አገዛዙ ብልጥ ስለሆነ ያ ሰላማዊ ትግል ከቀጠለ እንደሚያጠፋው ስለሚያውቅ ምን አደረገ የሆነ አካባቢ አማራዎች እንዲገደሉ አደረገና በህውሃት አሳበ የትግራይን ጦርነት ቆሰቆሰ ስለዚህ አማራ አካባቢ የነበረው የትግል እንቅስቃሴ በረደና የአማራው ታጋዮች ከስርዓቱ ጋር እንዲያብሩ እና የትግራይ ጦርነት እንዲሳተፉ አደረገ ይሄን ያደረገው ያ ሰላማዊ ትግል ቀጥሎ ቢሆን አሁን ስማ ውጤቱ የተለየ ይሆን ነበር አሁንም ቢሆን ቅድም እንዳልኩ በትጥቅ ትግል ውስጥ የገቡት ትጥቅ ፍቱ ተብለው ነው ዋስትና በሌላቸው ሰዓት እነሱ ምንም ማድረግ አይቻልም በራሳቸው መንገድ ይቀጥላሉ አሁንም ቢሆን ግን አማራ ክልል ውስጥ ያሉ ትልልቅ ከተሞች ሰላማዊ ትግል ማድረግ አለባቸው መሰለፍ አለባቸው ይሄ ምን ያመጣል የትግሉን ጊዜ ያሳጥረዋል የሚከፈለውን መስዋዕትነት ይቀንሰዋል ስማ በሁለት ዓመት ጦርነት ትግራይና ሰሜን በተካሄደው ከአንድ ሚሊዮን ህዝብ በላይ ነው ያለቀው 32 ዓመት በተካሄደው የሰላማዊ ትግል ብንደምረው በተጋነነ መጠን 10000 ሰው አልሞተ ሰላማዊ ትግል በአነስተኛ መስዋዕትነት ትልቅ ውጤት የሚያመጣ ነው የትግሉን ርዝመት በከፍተኛ ፍጥነት የሚያሳጥር ነው እና ይሄን አሳንሰን ደግመ እስክንድርን ስታነሳው ሰምቻለሁ እኔ ለእስክንድር አክብሮታለሁ ሰልፍለስ የሆነ ታጋይ ሰው ነው ጥቅመኛ አይደለም አስመሳይ አይደለም የሚያምንበትን ነገር አንተ መንበትም አትመንበትም ይዞም ይቀጥል ሰው ነው በዚህ አከብረዋለሁ እስር ቤትም በነበረበት ጊዜ በአክብሮት ሄጄ ጠይቄዋለሁ እግዚአብሔር ያስፈታ ብየዋለሁ የትግል ስልት ወይም ደግሞ የትግል አመለካከት ልዩነት አለን እኔ እና እሱ ያን ግን ፐርሰናል አድርጌ እሱን አላውቅም አፕሪሼት አድርገዋለሁ በሚከፍለው ዋጋ ነገር ግን ሰላማዊ ትግል እሱ ሲያካሄደው በነበረ መልኩ አይደለም ሊመራ የሚገባው እስክንድር ሰንደቅ ዓላማ ይዞ አንድ ችግር ተፈጠረ ሲሉት እዛ ቦታ ላይ ሄዶ አመጽ ያስነሳ እንትን ይላል ተቃውሞ ያሰማል እሱ የተቃዋሚ ፓርቲ መሪ ነው ከተቃዋሚ ፓርቲ መሪ የሚጠበቀው ስትራቴጂ ማውጣት እቅድ ማውጣት ህዝብን ማስተባበር ህዝብን ሞቢላይዝ አድርጎ
ሰላማዊ የሆነ እንቅስቃሴ ማድረግ ነው እንጂ እሱ ዝም ብሎ እንዳንድ ታጋይ ችግር ባለበት ቦታ ይሄደ ሊፈታ አይችልም። ትግሉ በዛ መልኩ አልነበረም መካሄድ የነበረበት። ስህተት ነው ያ። ስህተት ነው። ሰላማዊ ትግል ነው። ልደቱ ምናልባት አንተም እኮ አልቻልክም ያው ሰላማዊ ትግል ልታረግ ሞከርክ ስላልቻልክ ነው የመጣው እዚህ። እኔ የህዝብ ድጋፍ በነበረ ሰዓት ችለን አሳይተናል። 92 ዓመተ ምህረት በተካሄደው ምርጫ ቅድም ያልኩን በኢትዮጵያ ታሪክ ለመጀመሪያ ጊዜ 14 መቀመጫ አሸነፈ። ህዝቡን አነቃቅተናል። እኛ እርሾ ሆነ ቅንጅት ከተመሰረተ በኋላ ቅድም የጠቀስኩልህን ውጤት ማምጣት ይችላል። ከዛ በኋላ ውጤት ለምንድነው ያላመጣ ነው? የሚታገለን ገዢው ፓርቲ ብቻ ሳይሆን ተቃዋሚ ሆነ። ስማችንን እያጠፋ ህዝቡን እንዳያምን እንዳይቀበለን አድርጎ በትግሉ ውስጥ ተጽዕኖ እንዳይኖረን አደረገ። ለዛ ሽንፈት ያበቃን ራሱ ተቃዋሚ ሆነ። አትስሟቸው እነሱን አትስሟቸው ያለ አሉባልታ ያወራ ሰርጎ ገቦች ናቸው ልዩ ተልእኮ አላቸው ያለ ጥላሸት እየቀባ በትግሉ ውጤት እንዳናመጣ 15 ዓመት ነው እንዳናመጣ ተደርገን የነበረው እንዳንታመን የተደረገ። አሁንም ስናንሰራራ ምንድነው የሆነው? ገዢው ፓርቲ ያውቃል። ከማንም በላይ የኛን ጥንካሬ ስለሚያውቅ ዶክተር አብይ ሲመጣ ምንድነው ያደረገው? ኢዴፓን ነው የሰረዘው። ለምን? በሰላማዊ ትግል የገባው ፓርቲ እንደሆነ ምን ያህል ስራቱን ቻሌንጅ ሊያደርግ እንደሚችል አውቋል። ስንሰረዝ መሳይ አንዳችሁም አልጫችሁ አንዳችሁም ተቃውሞ አላሰማችሁ። እንደውም አንዳንዶቹ ይገባችኋል ነው የተሸነፍነው። እኛ በተቃዋሚው ሴራ እኛ በያዝነው መንገድ ተቀጥሎ ቢሆን ቅንጅት 97 ዓመተ ምህረት ያመጣውን ውጤት ባግባቡ ይዘን ቀጥለን ቢሆን የኢትዮጵያ ሪያሊቲ አሁን ካለው በፍጹም የተለየ ነበር። የስርዓት ለውጥ ይመጣ ነበር። ይሄ ሁሉ አሁን የምናየው እልቂት አይመጣም ነበር። 5 ዓመት ይበቃል ነበር። ከዛ በኋላ አዲስ አበባን ተረክበን ያ ሁሉ ሙህር ፓርላማ ገብቶ ከኢህአዴግ የበለጠ ሐሳብ ያለው መሆኑን ቢያሳይ አዲስ አበባን በተግባር ከሌላው ኢትዮጵያ ኢህአዴግ ከሚያስተዳድረው በተሻለ በብቃት ብናስተዳድር መላው የኢትዮጵያ ህዝብ ከ5 ዓመት በኋላ ሊመርጠን ይቋምጥ ነበር። በዙሪያችን ይሰባሰብ። ይሄ እንዳይሆን ያደረገው ሊደርሺፑ ነው። አቶ ልደቱ ባለፉት 5 ዓመታት በአብይ ዘመን አንተ የተቃዋሚ ፓርቲ ሆነ ባደረከው እንቅስቃሴ ከተቃዋሚዎች በኩል በፊት የነበረው አይነት ጥላቻ ነበር በያላምንም። እኛም ብንሆን አንተ ስትታሰር በወቅቱ በነበርንበት ሚዲያ ያንተን የፍርድ ቤት ውሎ እየተከታተልን እንዘግብ ነበርም። ምናልባት እኔ በተቃዋሚ ደረጃ ያን የነበረው ነው ያል ከእናንተ ጋር ፍጥጫ ውስጥ አልገባም። የተቃዋሚው ማህበረሰብ እናንተ አልቻላችሁትም ይሄ የአብይ አገዛዝን በሰላማዊ ትግል ለመለወጥ ስላልቻላችሁ ነው ወደ ውጪ ወጣችሁት። ምናልባት ይሄ ባልቻላችሁበት ሁኔታ እዛ ያሉት እንዴት ይችላል ነው ይሄንን አፋኝና አምባገነን ዘረኛ ስርዓት ሊተቋቁመው በሰላማዊ ትግል ሊያዳክሙት የሚችሉት እናንተ ያልቻላችሁትና አገር ጥላችሁ ወጣችሁለትን? እኔ ሳልችል ቀርቼ አገር ጥያል ወጣሁን። በመጀመሪያ ደረጃ ማረም ያለብህ እኔ ለህክምና ነው እዚህ ያለሁት። ምን ወረው ኢትዮጵያ ነው ኢትዮጵያ መመለሳለሁ። ስለዚህ እኔ ምናልባት እንደ ዲያስፖራ አስበህ ከሆነ ተሳስተሃል። እኔ ምን ወረው ኢትዮጵያ ነው። ወደፊትም ኢትዮጵያ ሂጅ ትግል እቀጥላለሁ። ይሄን ማሰባለ ሁለተኛ እኛ አይደለንም ጥለን የወጣ ነው ትግሉን። ስማ ወይዘሪት ብርቱካንና ኢዜማ እነ ዶክተር ብርሃኑ ተባብረው ነው ከምርጫ ቦርድ እንድንሰረዝ ያደረጉ። አልሰማህም? ግማሽ ሚሊዮን ብር እንደወረሰን ኢዜማ፣ ቢሮአችንን እንደወረሰን ኢዜማ አልሰማህም? ወይዘሪት ብርቱካን ናት እዛ ውስጥ ገብታ ድሮ በእኛ ላይ የነበራትን ቂም በቀል የተወጣችው እንድንሰረዝ የተደረገው። ፓርቲዎች ራሳቸውን አክስመው ነው የመጡት አይደል? የእናንተን ፓርቲ ቢሆን ራሱን አክስመው ኢዜማ ሆኖ ነው የመጣው። አራት ሰዎች አፈንግጠው የወጡ አንጃዎች፣ አራት ሰዎች እነሱን ደልለው ነው ኢዴፓ በውሸት ማለት ነው ተዋህደ ተብሎ ከኢዜማ ጋራ ዜና እንዲነገር የተደረገው። ከዛ በኋላ ክስ አቅርበን አማራ እንትኑ ምርጫ ቦርድ ኮርነርድ ሆኖ ኢዴፓ ያልከሰመ መሆኑን ተናግሯል። ኋላ ለምንድነው እንድንከስም የተደረገው? የምስረት አዲስ የምርጫ እንትን የህዝብ ድምፅ 10,000 ፊርማ ማቅረብ ነበረብን። እንደ አዲስ ፓርቲዎች መመስረት አለባቸው ተባለ። 17,000 ድምፅ ነው ያሰባሰብነው። የውሸት ነው ያቀረቡት ፊርማ፣ መሬት ሂደን አረጋግጠናል ብለው ነው የሰረዙን። መሳይ በቅንነት እንደው ከልብህ ኢትዮጵያ ውስጥ አሁን ካሉት 50 ምናምን ፓርቲዎች
ورور كميل بس من قاكم ما تاوكاتيو إديه با فيرما مسواس مياكتو بارتي نو نو أنا سون تاغلا تشوندو لدتو إهيننا مغني تصلو كمانغستم كتقامي ميون تقاكو ما تشوس كمتشر شاود رسلمنا لداتو دغاف نورون يتقاميو دغاف نورون يميدياو دغاف نورون بيهون አገዛዙ የሚያመጣብንን ተጽዕኖ ተቋቁመን እናሸንፈው እኛ ጋር እኛ ላይ ግን አገዛዙም ዘመተብን ተቃዋሚውም ዘመተብን ሚዲያውም ዘመተብ ቀደም እንዳልኩ እኮ ተዘግተን ስንሰረዝ ያ ሁሉ ለታ ለሀገር የዋለ ፓርቲ አንድም ጮህ የተጮህለት የለም የለም እዩ ኢዴፓ ውስጥ የገቡ ከኢዴፓ ወጥተው አሁን ለዶክተር ብርሃኑ ጋር የሄዱ ሰዎች አራት ሰዎች ናቸው ከአራቱ አንዱ ታስሯል ሁለቱ ወጥተዋል ጥሩ አንድ ሰው ነው ንብረታችንን ተወርሰ ሰርቲፊኬታችን እንዲሰረዝ የተደረገው በግፍ ነው በግፍ ነው ይሄን ግፍ እንኳን ሊጮህልን የሚችል የለም እስር ቤት ገብተህ ጮህልንልህ አመሰግናለሁ እውነት ነው በዛ አመሰግናለሁ ግን እኔ ስለ ትግሉ ነው ያወራ ያለው ስለኔ አይደለም ስለ አጠቃላይ ትግሉ ነው ስለዚህ እኛ በሰላማዊ ትግል ውጤታማ ያልሆን ነው በተቃዋሚው ጎራ ያሉ ባልታ ዘመቻ የተቃዋሚው ጎራ ሆን ብሎ እኛንና ህዝቡን ሚነጥር ስራ ስለሰራ በህዝቡ እንዳንደመጥ ህዝቡ ውስጥ ገብተን ሚና እንዳይኖረን ስላደረገ ነው ይሄን በተጨባጭ ታውቃለህ ለለት ምናልባት አሁን ዲዶች ጥያቄዎችም ስላሉን ነው አሁን ከሰላማዊ ትግሉ ተስፋ ሊያስቆርጠኝ የሚችለው ያነዛ መብቶች ወረቀት ላይ ተጻፉት መብቶች በአዋጅ ሲሻሩ ነው የሚል ነገር አንስተዋል ያ ሊሆን ይችላል ብለ እንደው ሰማይ ዝቅ ቢል ምድር ከፍ ቢል ሊሆን ይችላል ወይ አምባገነኖች ወረቀት ላይ ጽፈው የወረቀት ነብር ያደረጉት ነገር ግን በተግባር ያንን መብት እየደፈጠጡ ይቆያሉ እንጂ ነው ይለውጣሉ ብለ ተጠብቃለ ይሄ የዋህነት ነው ቅንነቱ አልበዛም ወይ መሳይ አንድ ጥያቄ ልጠይቅህ ከልብህ አምነህበት ከሆነ አሁን ብትናገረው ነገር ለምንድን ነው አሁን እኔን ኢንተርቪው ያደረከኝ እኔ በትጥቅ ትግል አላምን ይዚህን ወስደህ ከኔ ጋር ለምን እንደምታወራው ሰሞኑን አገር ቤት ያሉ የተቃዋሚ ፓርቲ መሪዎችን ኢንተርቪው ስታደርግ ሰምቻለሁ ለምንድን ነው ኢንተርቪው ብታረጋለህ አሁን እኮ ያላችሁ ያላችሁ ሰላማዊ ትግል ኢትዮጵያ ውስጥ አይሰራም ካላችሁ ተቃዋሚ የሚባለው ሰርቲፊኬቱን ሁሉ በትኖ ወደ የቤቱ መመለስ አለበት ሲቪክ ኦርጋናይዜሽኖች መሰረዝ አለባቸው በቃ አያስፈልግም ማለት ነው አያስፈልግም አለም ልደቱ እኔም አንተ ላርምህና አያስፈልግም ይያልኩ አይደለም ታዲያ ምትጋብዘና አንተ ሚና ስላለ አያስፈልግም አይደለም ግን ተግባራዊ እንዲሆን ስሩ ዝም ብሎ መስበክ ብቻ አይደለም አሁን ያቀረብኳቸው እኔም ጠይቃቸው ወደ ተግባር ቀይሩት ነው ይሁን እኛ ተቃዋሚው እንቅፋት እስካልሆነብን ድረስ ለመስራት ብቻ አይደለም ውድ ህይወታችንን አሳልፈን ለመስጠት ከቆረጥን ዘመን አልፎናል ትርፍ ህይወት ነው ብለው ያን መስዋዕትነትም እንንከፍል እድል ያልሰጠን ተቃዋሚው ነው እኛ መስራት ተጽኖ መፍጠር ስንጀምር በእኛ ላይ አሉባልታ ያወራ የውሸት የፈጠራ አሉባልታ ህዝቡ በጥርጣሬ እንዲያይን እንዳይቀበልን እያደረገ ተሸናፊ ያደረገን ከገዢው ፓርቲ በላይ ተቃዋሚው ጎራ ነው አሁንም ተቃዋሚው ጎራ ይሄን ትቶ በትብብር ከኛ ጋር ለመስራት ለመደጋገፍ ከፈለገ ውጤት ማናመጣበት ምንም ምክንያት የለም ስለዚህ ችግሩን ነው አሁን መናገር ያለባን እንጂ ብናለባብሰው ዋጋ የለውም ሁለተኛ ሰላማዊ ትግል ይቆም ከተባለ ቢልሜ ለገዢው ፓርቲ ነው ነፃ ሜዳ ብላንክ ቼክ የምትሰጡት በቃ ከዛ በኋላ ምንም አይወገዝም የኤርትራን መንግስት ሆኖ ሌላ 30 አመት ይነክሳል ይቀጥላል ሰላማዊ ትግል ትልቅ ፖቴንሻል ያለው መሳሪያ ነው ይሄን መሳሪያ መጠቀም አለብን ለገዢው ፓርቲ አሳልፈን መተው የለብንም ይሄን መረዳት ካልቻል ፖለቲካ አልገባንም የኢትዮጵያ ችግርም ሊፈታ አልተቃረበ ምናልባት አትወደዱት እንግዲህ ሁሉም በሚመርጠው መንገድ ይሄደ ነው እኔ ባለፈውም ሰልፍ የሚያዘጋጁ አካላትን ሳቀርብ ሰላማዊ ትግል ላይ እምነትም ስላለኝ ነው ግን ሰላማዊ ትግል ዝም ብሎ እየዘመሩ እንደሄዱ አይደለም ወደ ተግባር ተቀይሮ ህዝቡን አስተባብሮ እውነተኛ ትግል ሲጀመር እንጂ ይሄ ትጥቅ ትግል የጀመሩ ወገኖችን እንደ ወደፊት እንዳይሄዱ በሚያዘናጋ መልኩ በተለያየ ትግሉ ስኬታማ እንዳይሆን በሚያደርግ መልኩ የሚደረግ የሰላማዊ ትግል ለስርዓቱ ነው የሚጠቅመው ስርዓቱ መፍራት አለበት ስርዓቱ በጦርነት ትጥቅ ትግልን የሚያዘናጋም ኃይል አላየሁም ላዘናጋም ቢል አይቻልም አሁን እኔ ለምሳሌ ላዘናጋብል ትጥቅ ትግሉን አልችልም አማራ ክልል የሚካሄደው የትጥቅ ትግል እንዲሁ ዝም ብሎ ይፋኑ ትግል አይደለም ይህ አማራ ህዝብ ትግል ነው መንግስት እየተዋጋ ያለው አሁን እንዲሁ ከፋኑ ታጣቂ ጋር ብቻ አይደለም ከአማራ ህዝብ ጋር ነው እየታገለ ያለው ህዝብ የኔ ነው ብሎ ያያዘውን
تقر ما ناچنم بنتاچو من بنرو لنادنا كفو عنچنم ኦሮሚያ ላይ ያለው ኡነታ ይሄ ነው ስለዚህ እኛ እንቅፋት አልሆንም እንዳው በትክክል እንቅስቃሴ የሚያደርጉ ኃይሎች ለምን ያን መንገድ እንደመረጡ የራሳቸው ምክንያት እንዳላቸው እውቅና ሰጥተን ነው እየተናገረ ጀስቲፋይድ ነው ይሄ ትግል ያንን ያለው ልደቱ በዚሁ ወደ ፋኖ ትግልንም እንምጣና ስለ ፋኖ ትግል ያለን አመለካከት ንገረን ፋኖ ላይ በተመለከተ የተለያዩ ሐሳቦች ይነሳልና እስቲ እንዴ ነው እንዴ ታይዋለ የተርጋ ይደሉ ያለውን ትግል ትግሉን ተደግፈዋል ባንድሚውን በሌላ ባስቀመጥከው አውድ ይሄንን ትግል ተደግፈዋል ያደረክ ያለው ሳስተዋጽዋለ እኔ ምን መሰለህ በሰላማዊ ትግል ምናምነው ኃይሎች ምናደርገው ትግል የትጥቅ ትግሉንም አፌክት ሊያደርግ ይችላል በትጥቅ ትግልም እንቅስቃሴ የሚያደርጉ ኃይሎች የሰላማዊ ትግሉን አፌክት ሊያደርጉ ይችላል የሁለታችንም ትግል ደግሞ ያገሪቱን ጣፈንታ የሚወስን ነው ስለዚህ ሁለታችንም በኃላፊነት ስሜት መስራት አለብን ብዬ አምናለሁ ለዚህ ነው አሁን የነሱን የትግል ሂደት የኔ አማራጭ የኔ ምርጫ ባይሆንም በኃላፊነት ስሜት ለምንድነው ይሄ ትግል የተጀመረው ለምንድነው እዚህ ትግል ውስጥ የገቡት የሚለውን አንደርስታንድ ማድረገው ሪኮግናይዝ ማድረገው ያለ ምክንያት አይደለም አስፈላጊ ስለሆነ ስለዚህ እኔ ቀደምም በያለው ይሄ ትግል እንዲሁ ፋኖ የሚባል ታጣቂ ኃይል ብቻ ሳይሆን ያማራ ህዝብ ትግል ያማራ ህዝብ ትግል ደግሞ ደግፋል ለምን ያማራ ህዝብ የሚታገለው ምክንያት ስላለው ፖለቲካዊ ምክንያት አለው ይሄን በደንብ ጠንቅቄ ነው ማውቀው ለዚህ ነው የምናገረው ነው አጀንዳ እየጻፍኩኝ ማቀርበው እንወያይም ብለው የህዝብ ትግል ከንቱ እንዳይሆን መና እንዳይቀር ነው በሌሎች እንዳይጠነፍ ነው እንዳይከሽፍ ነው ይሄን ማውቃለሁ ትክክለኛ ውስጥ ገብቼ ወታደራዊ የሆነ ቴክኒካል ምክር ምናምን ልሰጣችሁ አንደኛ ባለሙያም አይደለሁም በትክክለኛ እምነት የለኝም ግን ያማራ ህዝብ የፖለቲካ አመራር ማግኘት አለበት ያማራ ህዝብ ትክክለኛ የሚያደርገው ትግል በፖለቲካ ካልታገዘ የትም አይደርስም ፍጻሜው አያምርም ስለዚህ ያ ህዝብ ፖለቲካ አመራር ማግኘት አለበት ብዬ አምናለሁ የፖለቲካ ድርጅት ሊኖረው ይገባል ብዬ አምናለሁ ለዛ ህዝብ የሚደረገው ትግል ጥራት እንዲኖረው ፈልጋለሁ የተጠና ሳይንቲፊክ እንዲሆን ፈልጋለሁ በዛ ትግል ዙሪያ እንቅስቃሴ የሚያደርጉ ኃይሎች የሚያራምዱት ፕሮፓጋንዳ ሳይንቲፊክ እንዲሆን የተጠና እንዲሆን ፈልጋለሁ የኢትዮጵያን ህዝብ የሚከፋፍል ሳይሆን የሚያስተባብር ከዚያ ትግል ትሩፋት አለን ተጠቃሚ እንሆናለን ብሎ መላው ህዝብ የሚያምንበት እንዲሆን ፈልጋለሁ ለዛ ነው ሐሳቡን የምሰጠው እንጂ በትጥቅ ትግል እምነት ኖሮኝ አይደለም አሁን ነባራዊ እውነታ መሆኑን ፋክቱን ስለምቀበል ትጥቅትግልን ይጥፋ ትጥቃችን ፍቱ ልንል አንችልም ጦርነቱን ፕሮጀክቱ ያደረገ መንግስት በስልጣን ላይ እስካለ ድረስ ስለዚህ እነሱ የሚያደርጉት ትግል ያገሪቱ ምጣፈንታ ይወስናል የሁላችንን ምጣፈንታ ይወስናል ለዚህ ነው አስተያየት የምንሰጠው እንጂ የጦርነቱ ተካፋይ ሆነን አይደል እንዶ ከዚህ አንፃር እንዶ ባሰብከውና ባመንከው መልኩ ይሄ ትግል ምን እስካሁን አደረክ ለምሳሌ ፖለቲካ ስራ መሰራት አለበት አመራር መውጣት አለበት ብዙ ነገር አለ እንደ ከዚህ ቀደሙ ከዚህም ከዛም የሚነቅፍና የሚተች ይበዛል ብለ ተተዋል ወይስ በምትችለው ቀም ይሄን ሁሉ ስድብም ካለ ውርጅብኝም ካለ አንዳንድ ወገኖች ይሁሉ እየመጣባቸው ከትግሉ ተገፍተው እንዲወጡም እየተሰበኩም ግን ተጠናክረው ትግሉን እየደገፉ ያሉ ወገኖች አሉ ባንድሚም በሌላ አንተ ምን አስተዋጽኦ ያደረከ ነው በምትፈልገውና ይሄ ትግል ያስፈልጋል በሚለው ያንተ አስተዋጽኦ የርክበት ርቀት አለ መሳይ ሞረሽ ለአማራ ህዝብ ትግል በየኮ አንድ ሰፊ መጣጥፍ የጻፍኩት እኮ የዛሬ ወር ከመናምን እኮ እና እኔ በዛ ሂደት የራሴን አስተዋጽኦ ለማበርከት ጥረት ያደረኩ ቀደም እንዳልኩ በአማራ ጉዳይ ላይ የሚሰሩ ስብስቦች በተለይ አሁን ውጭ ሀገር ያሉ እዚህ እስካለው ድረስ ማለት ነው እነሱ ከነሱ ጋራ ተቀራርቤ መድረክ አግኝቼ ሐሳብ አካፍል ደስ ይለኛል ይሄን ጥያቄ ያደረኩ ነው ጥረት ያደረኩ ግን ደሞ እጃቸውን ጠምዝዤ ላስገድዳቸው አልችልም እኔ አቅሜና ሁኔታው በፈቀደልኝ መጠን ያደረኩት አት የፋኖ አመራሮችን እንደው ባንድም ይበለላ ጥረት አርጋለ ማግኘት ለትረዳጆ በፖለቲካው የጦር ስልታቸው ላይ ወይም የጦርነት እንትናቸው ላይ ሳይሆን የፖለቲካ ስራ እየሰሩ እንዳለ በግል ያቃሉ ያንን ለማገዝ እዚያለውን ተተግን ከነሱ ጋር ተገናኝተ ነው ያገስካቸው ያማከርካቸው ያለ መሳይ እኔ ምሰራውን ማቀሰው ነኝ እኔ ቀደም ምን ብያለሁ እኔ ሀገር ቤት መለሳለሁ ሰላማዊ ትግሉን መቀጠል ፈልጋለሁ
ايتيوبيا هك سلاماي تغل يادرك بتتك تغل غار تغل انكسقاسي كمي يادرغو سويچ غارا تغنايتك ممكاكر بونجل ياسكسسال ازا ياغزاز وطمدوس لوود قالچلو لا اتقالاي تغلو يمياسفلغون ملكتين كن بادبابي ياستلالفكو نو كذا مانن متقم يچنا بصوف ياستلالفكو نو اني قدسوچو غارا مغنايت يلم ከተገናኘሁም ደሞ ታቃለ ሊመጣብኝ የሚችለው ነገር ነው መጠለፊያ ነው የሚሆነው ስለዚህ ይሄን ልዩነት በደንብ ማወቅ ያስፈልጋል ውጭ ሀገር ያላችሁ ሰዎች የፈልጋችሁ ስለታረጉት ይችላል ይሆናል እኔ አገር ቤት በህጋዊ መንገድ ነው መንቀሳቀስ የምችለው ህግን አክብሬ ነው ስለዚህ ህጉ የሚከለክለውን ነገር ላደርግ አልችልም ይሄን አንደርስታንድ ማድረግ ያስፈልጋል የፋኖን ትግል እንደታየዋለህ የሚል መሰለኛ አንዱ ደስ ነበር አዎ እኔ ቀደም እንዳልኩ ነው የፋኖ ትግል ፋኖ እንምልህ ሎጂስቲክ የሚመራበት ወይም ምሽክ ሰርቶ የሚከላከለው ነፃ መሬት ኖሮት አይደለም ፋኖ መድፍ ታንክ ኖሮት አይደለም ወይም መካናይዝድ የሆነ ሰራዊት ኖሮት አይደለም ፋኖ የተሟላ ትጥቅና ስንቅ ኖሮት አይደለም ፋኖ ጠንካራ የሚባል ወጥ የሆነ የፖለቲካ አደረጃጀት ኖሮት አይደለም ወይም ደግሞ የተጻፈ የተሰነደ ወጥ የሆነ የፖለቲካ ፕሮግራም እና አስተሳሰብ ኖሮት አይደለም ፋኖ መንግስትን ያህል ትልቅ አካል ግዙፍ አካል እንደዚህ ተቋቁሞ 6 ወር 7 ወር የተዋጋው ያለ ምክንያት አይደለም ህዝባዊ ድጋፍ ስላለው ነው የህዝብ ድጋፍ ባይኖረው ኖሮ ፖለቲካዊ ምክንያት ባይኖረው ኖሮ የፋኖ እንቅስቃሴ አንድ ወር ማይቀጥልም ነበር መሰለኝ ይሄ ግዙፍ መንግስት በድሮን በታንክ የታጠቀ ባንድ ግዜ ጨፈልከው ነው ይሄ ያልሆነው ትግሉ ህዝባዊ ስለሆነ ነው የህዝብ ትግል ነው አሁን የብልጽግና መንግስት እየተዋጋ ያለው ፋኖ የሚባለው ታጣቂ ጋር ብቻ አይደለም ያማራ ህዝብ ጋር ነው እየተዋጋ ያለው ስለዚህ ካማራ ህዝብ ጋር የሚደረግ ውጊያ መንግስት ሊያሸንፍ አይችልም ስለዚህ የፋኖ እንቅስቃሴ ወደርንም ጠላንም ህዝባዊ ስለሆነ መንግስት እንደሚያስበው በዘመቻ ሊሸነፍ አይችልም መቼውንም አይሸነፍም አንዱ ውጤት ይሄ ከዚህ በኋላ ብልጽግና አማራ ክልልን አረጋግቶ በበላይነት የሚመራበት እድል የለው ተስፋ መቁረጥ አለበት እንደማይሽንፍ ተስፋ ከቆረጠ ለምንድን ነው ህዝብም ያልቀው እና ወደ እውነተኛ ጀኒውን የሆነ ድርድር መምጣት አለበት መንግስት ወደ ደም ጣላ የማይሽንፈው ትግል ውስጥ ነው ያለው ስለዚህ የፋኖ ከስቃሴ በመጀመሪያ ደረጃ አይሽንፍ ሁለተኛ በሂደት መንግስትን ያዳክመዋል በስነ ልቦና ያዳክመዋል በኢኮኖሚ ያዳክመዋል በፖለቲካ ያዳክመዋል you know ከሌሎች አካባቢዎች የሚደረገው ትግል ተጨምሮ ከማዳክምም አልፎ ሊያፈርሰው ይችላል መንግስት የኔ ኮንሰርን ምንድነው ይሄ ትግል በትክክለኛ የፖለቲካ ድርጅትና አስተሳሰብ ካልተመራ መንግስትን ማፍረስ በራሱ ውጤት ላይ ሆን ይችላል መንግስት ፈርሶ የህዝቡን እልቂት ማቆም ካልቻለ መንግስት ፈርሶ የሀገሪቱን መፍረስ ማቆም ካልቻለ ሄደን ሄደን ውጤታማ አንሆንም ለዚህ ነው አሁን መሰራት ያለባቸው ስራዎች መሰራት ያለባቸው ብዬ ነው ማምነው እና ይሄን በግልጽ ማየት አለብን ግን ፋኖ አንድ ህዝብ ውስጥ የሚደረግ ትግል ነው ያማራ ህዝብ ትግል ውስጥ ነው ያለው በኢትዮጵያ አጠቃላይ የሆነ ውጤት እንዲመጣ ከፈለግን በኢትዮጵያ ደረጃ ትግሉ መተባበር አለበት ትግሉ የሁሉም የኢትዮጵያ ህዝብ ትግል መሆን አለበት በአንድ አካባቢ ባለ ትግል በአንድ ህዝብ ትግል መላው ኢትዮጵያ መፍትሄና መድኃኒት ሊያገኝ አይችልም ይሄን ሁላችንም መረዳት አለብን ምናልባት አትወልደቱ የፋኖ አመራሮች እንግዲህ የፋኖ አመራሮች እንዳልከው በተለያየ መልኩ የሚገለጹ አንድ አይደሉም ማከላዊነትን ያልጠበቀ አመራርን ያላቸው እንዲህ ብዙ የሚባል ነገር አለ ነገር ግን በተለያየ ቃለ መጠይቆች እንደምንሰማቸው የሚናገሩት ነገር ግልጽ ነው የሚናገሩት ነገር እንዲያውን አንተ መተሰጋው ስጋት እንዲመጣ አይደለም የሌላው ኢትዮጵያዊን ትብብር ይፈልጋሉ ያ የሚመጣው የኢትዮጵያ ህዝብ ትብብር ነገ አንተ መተሰጋው ሀገር እንዳትፈርስ ህዝብ እንዳልቅ የሚያስችል እንደሆነ ያምናሉ ይሄን ስራ ኮዲው መስራት አይቻልም ወይ በተለይ እንደናንተ አይነት ያለ ይሄ የፋኖ ትግል በሌላው ኢትዮጵያዊ ማለት ሰላማዊውም በሌላ መልኩ እንዲቀላቀለው በማድረግ ረገድ የፋኖን ትግል በማገዝ ረገድ አሁን ከጽሁፍ ባሻገር ለደቱ በኢትዮጵያ ፖለቲካ ረጅም አመት እንደመቆየት እዚህ ለውጥ ላይ የሆነ አሻራ ማሳረፍ አትፈልግም ወይ ፋኖ ጀምሮታል ነገ ከነጎዳ ውጤት ማምጣቱ አይቀርም ያ ውጤት ደማፍሶም ይሁን ማምጣቱ አይቀርም እዛ ላይ አስተዋጽኦ እንዲኖር አትፈልግም ባንድም ይሁን በሌላ
ይሄን ትግል በማስተሳሰርም ያም ሶሪ መሳይ እኔ አድማጭ የሚታዘበን ይመስለኛል። አሁን ይሄን አራተኛ ጊዜ ነው ይሄን ጥያቄ ስታነሳው አስተዋጽኦ እንዲኖር አትፈልግም ወይ? አዚፍ እኔ አስተዋጽኦ የለኝም ብዬ ትግሉን እንደተውኩት ጀርባይን እንደሰጠሁት ያደረክ ነው ያወራህ ያለ ከፋኖ ትግል ጋር አስተሳሰርን ነው ቀጥታ ከፋኖ ትግል ጋር ነው ትግል ነገርኩ በትጥቅ ትግል የሚካሄድ እንቅስቃሴ ጋር እኔ ቀጥተኛ ግንኙነት ሊኖረኝ አይችልም እምነቴም አይደለም አገር ውስጥም ህግ አይፈቅድልኝም አልኩህ። ያማራ ህዝብ ትግልን በሚመለከት በአጠቃላይ ትግሉን በሚመለከት ግን መስጠት ያለብኝን ሐሳብ እየሰጠሁ በአደባባይ እየሰጠሁ ነው በጽሑፍ እየሰጠሁ ነው። ያማራ ትግልና ፋኖ ትግል አንድ አይነት እኮ ነው። አሁን ቀደም ሲልም አንተ ገልጻል አማራ ማለት ፋኖ ፋኖ ማለት አማራ ነው። ያማራ ህዝብ ትግል በትጥቅ ትግል የገባ ኃይል አለ ከዛ ውጭ ደግሞ የፖለቲካ ትግል ማድረግ አለበት ብዬ ማምነው አካል አለ። እነዚህ ሁለት ኃይሎች በኃላፊነት ስሜት መስራት አለባቸው። የትጥቅ ትግሉም የሰላማዊ ትግሉም የህዝቡን ህልውና የሚጎዳ መሆን የለበትም። የህዝቡን የትግል ውጤት የሚያራዝም መሆን የለበትም። ህዝቡ የሚከፍለውን የህይወት ዋጋ የሚያበዛ መሆን የለበትም። በዚህ ረገድ ኃላፊነት ስላለብኝ ነው የምጽፈው የምናገረው። ይሄ መልእክት ደግሞ በአደባባይ ለሁሉም እየደረሰ ነው። ከዛ ፋኖም ተጠቃሚ መሆን ይችላል ይገባል ብዬ አምናለሁ። እና ደጋግመህ እንደዛ ብለህ ለምን ታነሳዋለህ ማለት ነው። አሁን በትጥቅ ትግል የሚያምኑ ሰዎች የራሳቸውን መንገድ ይዘው ይስሩ። እኛ እዛ ውስጥ ገብተን መፈትፈት የለብንም። በጎ ነገር ግን ሊሰራ የሚችል ነገር በህዝብ ትግል ደረጃ ያለውን አቅጣጫ እያሳየን ነው። ከሱ መጠቀም ለምሳሌ የፋኖ እንቅስቃሴ ሲደረግ የአማራ ህዝብ ህልውና ያሳስበናል። ፋኖ እኮ በኃላፊነት ስሜት ካልሰራ ካልታገለ እኮ ተጠቅ የሚሆነው እኮ የአማራ ህዝብ ነው። ያ እኮ ይመለከተናል። ተጎጂ የሚሆነው የአማራ ህዝብ ነው። ስለዚህ ያ የህዝብ ትግል ጠንክሮ እንዲወጣ ከተፈለገ አንድ ወጥ የሆነ አመራር መኖር አለበት አይደል? ሊነበብ የሚችል ኃላፊነት ሊወሰድበት የሚችል የተጻፈ ሰነድ ያስፈልጋል አይደል? ይሄን መጀመሪያ ሐሳብን የሳቀርብ ጩኸት ነው የነበረው፣ ጫጫታ ነው የነበረው። እንዴት እንዲህ ብለህ ትናገራለህ ነበር የተባለው አይደል? ኋላ ግን ሰምተሃል፣ አንተው ራስህ ኢንተርቪው ስታደርጋቸው ሰምቻለሁ። መሬት ላይ ያሉት ፋኖዎች ግን ወደ አንድነት መምጣት አለብን ብለው አሁን ዛሬ በየቀኑ እየሰሩ ነው። መጀመሪያ ግን እኛን ተቃወሙን። እዚህ ዲያስፖራ ያለ ፖለቲከኛ ለምንድን ነው አሁን እንደዚህ አንደኛ ናቹራል ነው። አንድ አዲስ የተቋቋመ ድርጅት በአንድ ጊዜ ብቁ ሆኖ ሊገኝ አይችልም። ፋኖ በአንድ ጊዜ በአንድ ጀንበር አመራሩ ጠንካራ፣ አስተሳሰቡ የጠራ፣ ፕሮፓጋንዳው የሰመረ ሊሆን አይችልም። በሂደት ነው ሊሆን የሚችለው። በሂደት ግን ወደዛ መምጣት እንዴት ነው የሚቻለው የሚለውን አቅጣጫ ማሳየት ተገቢ ነው ብዬ ስለማምን ነው ይሄንም አደርገው። በዛ ደረጃ ኃላፊነታችንን እየተወጣ ነው። ይሄን ስናደርግ ግን መስመሩን ለይተን ነው። ትጥቅ ትግል ውስጥ ገብቼ መፈትፈት አልፈልግም። እኔ የማምንበት አስተሳሰብ አይደለም፣ የዛ ባለሙያም አይደለሁም። ሁለተኛ እኔ ጥርት ያለ የሰላማዊ ትግል ነው ማካሄድ የምፈልግ። በእነሱ መንገድ ግን አልቆምም። ከአጠቃላይ የህዝብ ትግል አንጻር ግን ጠቃሚ የሆነ ሀሳብ ስሰነዝር እነሱንም ይመለከታል። ለምን? በእነሱ ትግል ውጤታማነት ወይም ውጤታማ ለመሆን ህዝቡ አፌክትድ ይሆናል። እኛን ሁሉ ይመለከታል፣ አገሪቱን ይመለከታል። ለዚህ ነው ለምሳሌ ሻለቃ ዳዊት ወጥቶ አውዳሚ የሆነ ንግግር አደረጉ። እኔ የመጀመሪያ ሰው ነኝ ወጥቼ የተቃወምኩት። ለምን? የህዝቡን ትግል ይጎዳል፣ የህዝቡን መስዋዕትነት ያባብሳል። ይሄን ሊሉ አይችሉም። እንዲህ አይነት አስተሳሰብ የአማራ ህዝብ የለውም። የአማራ ህዝብ ትግልን የሚመሩ ሰዎችም እንደዚህ አይነት አስተሳሰብ የላቸውም። አቁሙ ነው ያልኩ። ተንጫጫብኝ ሰው። እሳቸውን አይደለም የተቸው፣ እንዴት አንተ እሳቸውን ትተቻለህ ብሎ ሰው ጮኸብኝ። አሁን የአማራው ትግል ውስጥ አለን የሚሉ ሰዎች በየቀኑ እየወጡ እሳቸውን ሲተቹ ይሰማል። ይህ ትክክል ሀሳብ ሲመጣ ወዲያው ሞቲቡን ጥያቄ ውስጥ ማስገባት አይደለም። ምን እያለ ነው ይሄ ሰውዬ? ለምንድን ነው ይሄን ያለው? ሻለቃ ዳዊትን አከብራቸዋለሁ እንጂ በዚህ እድሜያቸው በትግል ደፋ ቀና የሚሉ ሰው እሳቸውን ለማራከስ ብዬ ለማጥላላት ብዬ ሀሳብ ልሰነዝር አልችልም። በግልም አላውቃቸውም፣ ምንም የሚያገናኝን ነገር የለም። ግን የህዝቡን ትግል የሚጎዳ ነገር ሲናገሩ ወዲያው ወጥቼ ነው የተናገሩ። ይሄ ይጠቅማል። አየህ፣ ሁለተኛ እንደዛ አይነት ስሜታዊ ንግግር እንዳይደረግም ደግሞ አስተዋጽኦ አድርጊያለሁ። አሁን ሰውየው ሲናገሩ እከታተላቸዋለሁ፣ ይጠነቀቃሉ። እንዳመጣላቸው አይናገሩ፣ ሌሎች ሰዎችም እየተጠነቀቁ ነው። ይሄ ይጠቅማል። ስለዚህ በተለይ የፋኖ መሪዎች የሚያደርጉት ፕሮፓጋንዳ ሁላችንንም ይመለከታል። የራሳቸውንም ትግል ይመለከታል፣ የአማራን ህዝብ ይመለከታል፣ ኢትዮጵያንም ይመለከታል። ስለዚህ ቅድም ያልከው ደግሞ ይሄ መታወቅ ያለበት ነገር ነው። 15-20 የፋኖ መሪዎች መግለጫ እየሰጡ ከአስተሳሰብ ግጭት ነፃ ይሆናሉ፣ ከስህተት ይጸዳሉ ብለህ ደግሞ ማሰብ የለብህ። ፕሮፓጋንዳ ሴንትራላይዝድ መሆን አለበት፣ ማዕከላዊ መሆን አለበት። ፕሮፓጋንዳ በሳይንስ ነው የሚመራው፣ በእውቀት ነው የሚመራው።
ሁሉም ታጣቂ ይወጣ ማይክሮፎን ይያዘ ለእናንተ ኢንተርቪው መስጠት የለበት የተመደበ ሰው ኃላፊነት ያለው ሰው ነው መስጠት ያለበት አሁን ግን ምንድነው እየሆነ ያለው ያ ትክክል አይደለም ያ ፋኖንም የህዝቡንም ትግል ለጉዳት ያጋልጣዋል ሌሎች ያ ትግል እንዳይጠናከር የህዝቡ ትግል እንዳይጠናከር ዋጋ እንዲያጡ የሚፈልጉ ሰዎች ደግሞ የሚጠቀሙበት ዱላ ያገኛሉ ነገሮችን እየሰነጠቁ እርስ በርስ የሚጋጩትን ነገሮች በሚዲያ ያቀርቡ የሰዎችን አይምሮ ወደ ተዛባ አቅጣጫ ለመውሰድ ለማሳሳት ይጠቀሙበት እነዚህ ነገሮች ሁሉ መስተካከል መሳይ ታቃለው እኮ እንኳን መሬት ላይ ማፋን መሬት ላይ እኮ ያለው ፋኖ ተሰብስቦ እኮ ውሳኔ ለመስጠትም ይቸገራል በድሮን እየተደበደበ እኔ አሁን የሚያደርጉት ጥረት ራሱ ይገርመኛል እንዴት ሴፍ ሆኖ ነው እንደዚህ በጋራ ለመስራት እናምን የሚጠሩት ብዬ አስባለሁ ايه سمير امريكا وجاغر اكو عند يفانو يدغاف سيت كوميتي اكو ماقوا قمل تجا انتي بنصانه تاجر من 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 يقول لا يا سوتش ايغو قالو هنا بستقر يا سوتش تقمنينت قالو بستقر عند يفانو ويم يا مارا حزب تغل يدغاف كوميتي ماقوا قمل انديت يا كده ايهن مفطر مقال تجا ليه تكملكلني حساب نو منالبات ود ليلوچو تياقيوچ سلالوي نو بحساب اسما مالو زي يالو اندزي አይነት ቁመና መኖሩ በጣም ያሳዝናል እዛ አንድ ለመሆን ሲሰባሰቡ እዚ አሁንም ድረስ ንግግሩም የተጀመረ አይመስለኝም እስካሁን ያለው ነገር ፍጥጫ ነው መሳይ እዛ ያለውን ትግል ወደ አንድነት ከመምጣት ይልቅ ወደ ጥንካሬ ከመምጣት ይልቅ እዚ ያለው ኃይል እየከፋፈለው በጎንደር ለተለያዩ ኃይሎች ገንዘብ በመላክ እኛን ውቅና ስጡ በማለት የመከፋፈል ስራ እየተሰራ ብዙ ገመና ነው እንሰማው ይሄን ህዝብ ማወቅ የለበትም ስለዚህ በዚህ ላይ ማንሰራለን በዚህ ላይም እየሰራን ነው ከዚህ በፊትም ብዙ ነገሮችን ስናነሳ ነበር ወደፊትም እንሰራለን እዚህ ያለው የደጋፊነት ሚና መጫወት ሲገባው እዛ ያለውን ትግል ለመቆጣጠር በገንዘብ የሚያደርገውን የምከፋፈል ስራ ስናወግዝ ነበር ዛሬም ነገም እናወግዘዋለን ምናልባት ለደቱ ወደሚቀጥለው ጥያቄ ሊድ ገዢ ፓርቲን በተመለከተ ገዢ ፓርቲ ማለት የሚቻል አይደለም በአሁን ሰዓት ያለውን አገዛዝ እንደው ምን አይነት ለውጥ ነው ኢትዮጵያ ውስጥ መምጣት ያለበት ስርነቀል ወይስ ይሄን ፓርቲ ውስጥ ገብቶ የማስተካከል ከዛም ይሄ ፓርቲን ማከለ ያደረገ ለውጥ ነው ምን ተብቆ ወይም ባንተ በኩል የሚታይ ወይስ ስርነቀል የሆነ ለውጥ ነው የሚያስፈልገው ኢትዮጵያ ውስጥ ወል ሁለት አማራጭ ነው ያለው ያ አማራጭ የሚወሰነው ግን በእንትን ነው በአጠቃላይ በትግሉና በገዢው ባህሪ በገዢው ፓርቲ ባህሪ ነው ሁለት አማራጭ ስለ ምንድነው ለምሳሌ ማለት ይሆናል ይያልኩ አይደለም ነገ ለምሳሌ ተነስተ ብልጽግና ፓርቲ በጠቅላይ ሚኒስትር አብይ አህመድ የተነጠቀውን ስልጣን በእጁ አስገብቶ በዚህ ልንቀጥል አንችልም በጦርነት ይችን ሀገር የትም ልንወስዳት አንችልም አሸናፊም ልንሆን አንችልም ስለዚህ ኢትዮጵያ ውስጥ ካሉ ታጣቂ ኃይሎች ጋራ ጀኒውን የሆነ ድርድር መካሄድ አለበት የተኩስ ማቆም ስምምነት መፈረም አለበት ከዛ ደግሞ ጀኒውን የሆነ ሀቀኛ የሆነ ናሽናል ዲያሎግ ወይም ደግሞ የውይይትና የድርድር ሂደት መጀመር አለበት ያ ሂደት ደግሞ ወደ አዲስ የሽግግር ሂደት ሊያስገባን ይገባል ብሎ ብልጽግና ፓርቲ ቢወስን ይሆናል ጥያቄ ነው ኢፍ ነው ይያልኳል ያለው ይሆናል ይያልኳ አይደለም አብዛኛውን ባህሪውን ስናየው እንደዛ የማድረግ ፍላጎት ያለው አቅም ያለው አይደል ግን እንደዛ ቢል ኦኬ ያ ምንድነው ቢሆነው አዲስ የሽግግር ሂደት ሊቋቋም ይችላል ያ የሽግግር ሂደት ራሱ ብልጽግና ፓርቲንም የሚያካትት ይሆናል ስለዚህ ከአሁን በኋላ ጦርነቱ የሚቀጥልበት ሁኔታ ይቆማል የሚያልቀው ህዝብ ይቆማል ችግራችንን በግጭት በጦርነት ሳይሆን በሰላማዊ መንገድና በድርድር ምንፈታበት ሁኔታ ይፈጠራል ማለት ነው ያው ቅድም እንዳልኩ መንግስት ይሄን የመቀበል ድሉ ጠባብ ሊቀበልም የማይችልበት ድል ሰፊ ካልተደረገ ግን ያለው ጣል ነበርም ለምሳሌ አሁን የምትለው ነገር ባለፈው ያንን ኢህአዲግ ኮፍርሰው እነ አብይ አመር ሲመጡ ሁሉ ነገር ይቀየራል ነው ያሉንም ቃል በተግባር አሏልም የኢትዮጵያ ህዝብ ቃል ተስፋ ሁሉ አንድ ላይ ነው መከነው ስለዚህ እነዛ ሰዎች ናቸው የቀጠሉት አሁንም እነዚህ ሰዎች የሚቀጥሉበትን እድል አመቻችም ወይ አሁን የምትለው አንተ አማራጭም በፊት የሆነው ምንድነው የሽግግር ሂደት ውስጥ አይደለም የገባነው አዲስ የሽግግር መንግስት አልተቋቋመም እንኳን አዲስ የሽግግር መንግስትና ለውጡን የሚመራ የጋራ የሽግግር ኮሚሽን አልተቋቋመ። ሽግግሩ እንዴት መመራት እንዳለበት በጋራ የተስማማንበት ሮድ ማፕ የለ። በቃ ዶክተር አብይ መጡ እኔ አሻግራችኋለሁ አሉ
ህብረተ ሰው ማህበራዊ እብደት ሊባል የሚችል ቀውስ ውስጥ ነበር ተቀበላል እኛ እየተነሳ ኖ ሮድ ማፕ የለውም የጋራ የሆነ አሸጋጋሪ ኮሚሽን ያስፈልጋል በዚህ መልኩ አንድ ፓርቲና አንድ ግለሰብ ሊያሻግረን አይችልም ስንል አፋቸው ዝቡ ተባለ ዝም በሉ ያሻግሩናል ይሄ ሰው የሙሴናቸው ተባለ ትልቁ ስተት የተሰራው ይሄ ነው እኔ አሁን ያይነት ሁኔታ ይደገም ይያልኩ አይደለም ከዚያ የተማረ ገዢ ፓርቲ ብቻውን የሚከተልበት ሳይሆን ሁሉን አቀፍ የሆነ አሳታፊ የሆነ ገዢ ፓርቲ እንደ አንድ ፓርቲ ብቻ የሚወከልበት የሁሉም ስብስብ ውክልና ያለው የሽግግር ሂደት ከተፈጠረ ነው ማለት አሁን ያለው መንግስት ይሄን ይፈጥራል ይያልኩ አይደለም ይፈጥራል ይያልኩ አይደለም ከተፈጠረ ይሄ ካልሆነ ምንድነው ነው እዚህ ላይ ስታክ አደረግን ችግራል ይሄ መንግስት የመቀበል ድሉ ጠባብ ነው ይሄን እየጠበቅን እንቀጥል አንችልም ይሄን ካልተቀበለ ምንድነው የሚሆነው ይሄን ካልተቀበለ በህዝብ ትግል ተገዶ ከስልጣን መውረድ አለበት ከስልጣን ወርዶ ተቃዋሚዎቹ በኢትዮጵያ ያሉ አዲስ የሽግግር ሂደት ማቋቋም አለባቸው ይሄ መንግስት እስከመጨረሻው ድረስ የኃይል አማራጭን ተከትሎ ከቀጠለ የዛ የሽግግር ሂደት አካል ሊሆን አይችልም ተሸናፊ ሆኖ ነው የሚበተነው ከወዲሁ ግን እልቂቱ መቆም አለበት በጦርነት መፍትሄ አይመጣም ብሎ ከልቦ አምኖ ልቦና ሰጥቶት ይሄን ተገቢ አማራጭ ከተቀበለ ግን ነገ ይቀበል የመፍትሄው አካል ይሆን እድል ሊሰጠው ይገባል ብያምናለሁ ከዛ ውጪ ግን የመቀበል እድሉም ጠባብ ነው ያለን አማራጭ ምንድነው ህዝቡን አስተባብረን መራራ ትግል አካሂደን ከስልጣን እሱን አውርደን አዲስ ሁሉን አቀፍ የሽግግር ሂደት መፍጠር ሁለቱን ያለው አማራጭ ሌላው እንግዲህ ጥያቄ በግሌ ተመልሶልኛል ምናልባት ለውጡ ላይ ሊመጣም ይችላል ወደፊት ምን ይሆናል በሚለው ላይ ወደፊት ምናልባት በሰፊ ምን መጣበት አንድ መድረክ እንደሚኖረን ተስፋ አድርጋለሁ ሊሉሽ ጥያቄዎች ስላሉኝ ወደዛ መገባም በትግራይና በአማራ መሃል ግንኙነቶች እንዲሻሻሉ አንዳንድ እንቅስቃሴዎች ከሌሎች ጋር እንደምታደርግ በአንዳንድ አንድ የሆነም ስብስብ አቋቁማችሁ ጥረት እያደረጋችሁ ነው እስቲ ስለዚህ ነገር ምን ማለት ይቻላል ሁለቱ ብቻ ነው ወይስ ሌላውንም ወደፊት ሊያካትት ይችላል እንቅስቃሴያችሁ ለምንስ አስፈልገ የሚለው እንደው እንዴት ገልጸዋል ለምን አስፈልገ የሚለው ግልጽ ነው ታቃለ ያ ጦርነቱ በተጀመረው ወቅት ቅራኔው የፖለቲካ ኃይሎች ብቻ ሳይሆን የህዝብ ለህዝብ ቅራኔ እንዲሆን ነው የተደረገው ወን ተብሎ ያማራና የትግራይ ህዝብ በታሪኩ እርስ በርስ ተዋግቶ አያውቅም በታሪኩ ለብዙ ሺህ ዘመን አብሮ የኖረ ህዝብ ነው በብዙ ጉዳዮች የጋራ ማንነት ያለው ህዝብ ነው በታሪክ በስነ ልቦና በእምነት በብዙ ነገሮች የተጋመደ ህዝብ ነው አንድም ቀን በአያቶቻችን በአባቶቻችን ዘመን የትግራይ ህዝብና ያማራ ህዝብ ጎራ ለይቶ እርስ በርስ በተለይ በግዛት ይገባኛል ጥያቄ ተዋግቶ ያውቃል ለመጀመሪያ ጊዜ የተዋጋው አሁን በእኛ ዘመን ነው በዚህ ትውልድ ጊዜ ነው የተዋጋው ይሄ ትልቅ ስተት ስለዚህ ይሄ መቆም አለበት የሁለቱ ህዝብ መለያየት ሆን ተብሎ ነው ባገዛዙ እየተሰራ ያለው ፕሮፓጋንዳዎች እየተፈጠሩ በህዝብ ውስጥ ያሉ ቅራኔዎች መፍትሄ እንዳያገኙ ሁሉ ጊዜ ተንጠልጥለው እንዲቀጥሉ አንዱ ህዝብ ሌላውን በጥርጣሬ በጠላትነት እንዲያየው ይሄን በማድረግ የራሳችንን ስልጣን አስጠብቀን እንቀጥላለን ከሰሜን አካባቢ የሚመጣብንን ጥቃት ወይም ቻሌንጅ እንዳይመጣብን እናደርጋለን የሚል ታቅዶ ነው እየተሰራ ያለው የአማራ ህዝብና የትግራይ ህዝብ ይሄን መንቀጥ አለበት ማወቅ አለበት ይሄን ሴራ ማክሸፍ አለበት የሚያከሽፈው ለምንድን ነው? እንዴት ነው? በቃ ከዚህ በኋላ ገብቶናል ተረድተናል እኛን በመጠቀም አገዛዙ ሊጠቀም እኛን በመከፋፈል አገዛዙ ሊጠቀም አይገባም ስለዚህ አንዱን የምንላቸውን ጥያቄዎች ልዩነቶች በውይይት በድርድር መፍታት እንችላለን ከዚህ በኋላ እርስ በርሳችን አንዋጋም አንጋጭም ማለት አለበት ስለዚህ በዚህ ረገድ ኮንሰርን ሆነን የምንሰራ ሰዎች አለ የሁለቱ ህዝብ ግንኙነት ይሻሻል ስንል የኦሮ አማራ አይነት ግንኙነት እንዲመጣ አይደለም ፍላጎት ሁለቱ ህዝብ ተባብሮ ሌላ ህዝብ ላይ እንዲዘምት ወይም ሌላ ኃይል እንዲያጠቃ አይደለም ሴራውን እንዲያከሽ መከፋፈሉን እንዲያቆም እርስ በርስ መጋጨቱና መዋጋቱ እንዲቆም የትግራይ ጦርነት ከቆመ በኋላ አሁንም ይሄ ችግር የት ላይ እየተፈጠረ በአማራና በኦሮሞ ህዝብ ላይ ደግሞ ተመሳሳይ ክፍፍልና ቅራኔ እንዲኖር እየተሞከረ ስለዚህ የአማራና የኦሮሞ ህዝብ ወረቤት ህዝብ ነው በብዙ ነገሮች የተዋሃደ ህዝብ ነው
እንደዚህ አይነቱን ከፋፋይነት ማክሸፍ አለበት። ስለዚህ በትግራይና በአማራ ህዝብ በአማራና በኦሮሞ ህዝብ አጎራባች ስለሆነ ነው ለይቼም አቀርበው ነው ጤናማ የሆኑ ግንኙነቶች እንዲኖሩ ያሉ ልዩነቶችን በግጭት በጦርነት ሳይሆን በሰላማዊ መንገድ በድርድር መፍታት የሚያስችል ሁኔታ እንዲኖር የሚያስችል እንቅስቃሴ መደረግ አለበት። በዚህ ረገድ አቅማችን በፈቀደ መጠን ምን ሞክር ሰዎች አለ ምን ጥር ሰዎች አለን ግን ጉዳዩ ቀላል አይደለም። የተሰራው ፕሮፓጋንዳ የተሰራው መከፋፈል የተረጨው መርዝ በጣም ከባድ ነው። በታሪካችን አይተነው በማናውቅ መጠን ማህበራዊ ትስስራችን ተበታተነ። እርስ በርስ እንዳንተማመን በጥርጣሬ እንድንታይ ከዛ ማልፎ በጠላትነት እንድንታይ ተደርጓል። ይሄን ደግሞ አገዛዙ ሆን ብሎ ነው አሁን እያደረገ ያለው። ስለዚህ ሁሉም ህዝብ ኢትዮጵያ ውስጥ ያለ ህዝብ ከጎረቤቱ ጋራ ለእንዲህ አይነት መሰሪ ሴራ ሰለባ መሆን የለበትም። አገዛዙ የሚያመጣውን የመከፋፈል ሴራ አክሽፎ መተባበር አለበት። በመካከሉ ያለውን ግጭት በመካከሉ ያለውን ልዩነት አለመግባባት በሰላማዊና በድርድር መንገድ ብቻ መፍታት ስለዚህ ለዛ ነው እንጂ ትብብሮች ይፈጠሩ ሲባል አንዳንድ ሰዎች በኔጌቲቭ የሚያዩዋል እንዴ ተባብራችሁ ምን ልታረጉ ነው ብለው የሚያስቡዋል። ተባብረን ማንንም ለማጥቃት አይደለም። ለዛ አይነት ሂሳብ ኢትዮጵያ ውስጥ አይሰራም። ማንንም ሁለት ህዝብ ሶስት ህዝብ ተባብሮ ሌላ ህዝብ ሊያጠቃ አይችልም። እንደዛ አይነት ሂሳብ ውስጥ በመገባቱ ነው ይሄ የሽግግር ሂደትም የከሸፈው። ስለዚህ እንደዛ ነውና ማንንም እንዲህ አይነት እንግሊዝነት ሊደግፈው ነው እንጂ የሚገባው ሊፈራው አይገባም። እና በትግራይና በአማራ በአማራና በኦሮሞ በፍጥነት ያስፈልጋል ቢል በሌላው ያስፈልግም ይያልኩ አይደለም ግን በመካከለ ያሉት ክራኒዎች የበለጠ ከረው ከፖለቲካ ኃይሎቹም አልፎ ወደ ህብረተሰቡ እንዲገባ የተደረገ ስለሆነ ይሄ ደግሞ ለስርዓቱ ዋና መጠቀሚያ መሳሪያ ስለሆነ መቆም አለበት። እና በዚህ ረገድ ምናልባት አሁን ጥሩ እንትና አልተፈጠረም ወይ በተለይ ሁለቱ ወገኖች እንዲገናኙ ምክንያቱም ሁለቱም ወገኖች ሰለባ ናቸው የዚህ ፍርሃት ያን በጦርነት ሁለት አመት ያውሉ ህዝብ አለቀ አሁን ደግሞ ያማራ ህዝብ ተመሳሳይ እጣፋንታ ገጥሞታል። ስለዚህ የነበረው ጥርጣሬ የነበረው የኋላ ነገር ተረስቶ አሁን አንድ ላይ በመሆናቸው ሊያጠርፉት የሚችል ሀገር እንዳለ ተገንዝበው መምጣት የለባቸውም ወይ? በዚህ ረገድ የሙራን ሚና አጠቃላዩ ነገር ምን መሆን አለበት? ይሄን ነገር መሻገር ያለባቸው ይመስለኛል ምክንያቱም ግልጽ ሆነ አደጋ እየመጣ ስለሆነ። እውነት ነው እንግዲህ መሳይ ምን መሰለህ ከሁሉም አስተዋጽኦ ያስፈልጋል። በአንዳነት ከህዝቡ ህዝቡ የመርዘኛ ፖለቲከኞች የፕሮፓጋንዳ ሰለባ መሆን የለበት ጥቅሙን አርቆ ማሰብ አለበት። ብሪሊ ህዝብና ህዝቡ ጊዜም አብሮ ነው የሚኖረው። የሁላችንም የኢትዮጵያ ህዝብ ጣፈንታ ተወደደም ተጠላም ወደፊት በጋራ ነው የሚወሰን። አንዳችን ተጠቃሚ ሆነን ሌላችን ተጎጂ ምን ሆነበት አንዳችን ከህልውና ጥፋት ተርፈን ሌሎች ከዚህ ፍርስራሽ ውስጥ የሚድኑበት እድል የለም። ወይ ተያይዘን እንወጣለን ወደ ጥሩ አቅጣጫ ወይ ተያይዘን እንጠፋለን። ጣፈንታችን የተያያዘ። ስለዚህ ህዝቡ ይሄን ማወቅ አለበት። ስለዚህ ለፖለቲከኞች መሰሪ ሴራ ሰለባ መሆን የለበትም። የፖለቲካ ኃይሎች ይሄ የጎንዮሽ ትግል ማቆም አለባቸው። መሳይ በኢትዮጵያ ታሪክ እኮ እስካሁን ድረስ ትግል ሲካሄድ ነው ህዝቡን እንወክላለን የሚሉ የፖለቲካ ኃይሎች ቤተ መንግስት ካለው አገዛዝ ጋር ነው የሚታገሉት። አሁን ግን እንደዛ ብቻ አይደለም ከቤተ መንግስት ካለው ኃይል ይልቅ እንደውም የጎንዮሽ ትግል ይበልጣል የጎንዮሽ መጠላለፍ ይበልጣል። እንደዚህ እርስ በርስ የጎንዮሽ ትግል እያደረግን የሁላችንንም ህልውና ፈተና ውስጥ የከተተውን አገዛዝ ቻሌንጅ እናደርገው ከስልጣን እናስወግደው አንችልም። ስለዚህ ይሄ የጎንዮሽ ትግል መቆም አለበት። ይሄን ለማቆም ደግሞ ትልቅ ሚና ከሚዲያው ይጠበቃል። ሚዲያ ሲባል ሜይንስትሪም ሚዲያዎች አላችሁ፣ ሶሻል ሚዲያ አለ። የሶሻል ሚዲያ ተጽዕኖ ቀላል አይደለም። አው ሪሊ አንድን ሀገር ህልውና የሚወስን ነው። ሪሊ ላንድ በአግባቡ ካልተጠቀምንበት የናሽናል ሴኩሪቲ ትሬትም የሚሆን ነው። ስለዚህ ሪሊ የምናራምዳቸው ሐሳቦች ፕሮፓጋንዳዎች ህዝብን ከህዝብ የሚያቃርቡ መሆን የለበት ፍረጃ ውስጥ የሚያስገቡ መሆን አለበት። አሁን ብዙ ፍረጃዎች ሸኔ ብሎ ይሰጠናል ከቤተ መንግስት፣ ጃውሳ ብሎ ከቤተ መንግስት ይሰጠናል፣ ጁንታ ብሎ ይሰጠናል። እሱን እንቀልብና እንጠቀምበታል። ገዢ ፓርቲ እንዲህ አይነት ነገር እየወረወረ እርስ በርሳችን ያጣላል። እዛ ወጥመድ ውስጥ እኛም ሳናስበው እንወድቃለን። መቆም አለበት። በቃ ተወደደም ተጠላም አሁን የሁላችንም ህልውና ስጋት የሆነው አደጋ የፈጠረው ቤተ መንግስት ያለው ኃይል ይሄ ጎንዮሽ ትግል ቆሞ ተባብረን ማንታገለው ከሆነ የትም አንደርስ እየተላለቀን መፈራረስ ነው ጣፈንታችን የሚሆነው። ስለዚህ ሚዲያው
ትልቅ ሚና አለው በተለይ ይሄ የጥላቻ ንግግር መወገድ አለበት እንደ ቀልድ ምንናገራቸው ነገሮች ሚዲያ ላይ ትልቅ ዋጋ ያስከፍ አሁን መሬት ላይ ትልልቅ ፖለቲካ የሆኑት እንደ ቀልድ ማህበራዊ ሚዲያ ላይ የሚነገሩት ነገሮች ነው ስለዚህ ይሄም ሁሉ ሁላችንም ነው አስተዋጽኦ የሚያስፈልገው እንግዲህ አቶ ልደቱ አንድ መጨረሻ ጥያቄ በተለይ ከወቅቱ ሁኔታ ጋር በተያያዘ ምናልባት አሁን አዳዲስ የፖለቲካ ስጋቶች አዳዲስ የሉና ስጋቶች ነው አብይ አህመድ ይዞ የመጣውና ከዛ አንፃር ስትራቴጂዎችም መፈተሽ አለባቸው ምክንያቱም አዳዲስ ስጋቶች ስለመጡ እነዛን እንዴት ነው ቻሌንጆቹን እንዴት ነው ምንጋፈጣቸው እንዴት ነው መፍትሄ ምንፈልግላቸው የሚለው የሚያሳስበን ጉዳይ ነው ለምሳሌ አሁን ሶማሊላንድ ጋር የተገባው ፍጥጫ አጠቃላይ ቀጠናዊ ቀውስን እየፈጠረ ነው አብይ አህመድ የውጭ ፖሊሲ የሌለው እንደሆነ ባለሙያዎች እየተናገሩ ነው እዛ ውጭ ጉዳይ ሚኒስቴር የሚሰሩ ሰዎች ውጭ ጉዳይ ፖሊሲ የለውም የመደመር ፖሊሲ ነው እንደ ውጭ ጉዳይ ፖሊሲ እየተጠቀመ ኢትዮጵያን የነጠላት ያለው ከሌላው ዓለም ጋር ከተባበሩት አረብ ኤሚሬት ጋር የጀመረው ያልተገባ ግንኙነት ዋጋ ነገ ከነገ ወዲያ ኢትዮጵያ ሊያስከፍል እንደሚችል ይነገራል እስቲ እነዚህን አጠቃላይ ፖለቲካ ክስተቶች እንዲህ አይነት ግንኙነቶች አሁን ሶማሌላንድ የገባንበትንም አንድ ልጅ እየተከታተልከው ነው ወል መሳያው ምልህ ጉዳዩ ትልቅ ርዕሰ ጉዳይ ሆኗል ብዙ ሰው እየተነጋገረበት ነው ብዙ ሰው ብቻ አይደለም ዓለም አቀፍ ድርጅቶች አገሮች ትልቅ ጉዳይ አድርገው እየተነጋገሩበት ነው አቋም እየወሰዱበት ነው ግን እውነቱን ንገረኝ ካልከኝ እኔ ይሄ መሆኑ ምንም አልደነቀኝም ያልደነቀኝ ለምንድን ነው በሁለት ምክንያት ነው አንደኛ ታስታውስ እንደሆነ እኔ ከሶስት ዓመት በፊት ነው አሁን በስልጣን ላይ ያሉት አገሪቱን እየመሩ ያሉት መሪውን የጨበጡት ዶክተር አብይ አህመድ ቁጥር 1 የብሔራዊ ደህንነታችን ስጋት ናቸው ብዬ ያኔ ነው ሌብል ያደረው ይሄን ዝም ብዬ በስሜት አይደለም የተናገርኩት ያገዛዝ ያመራር ፓተርናቸውን በደንብ ተገንዝቤ ነው ስለዚህ አሁን የተፈጠረው ነገር ምንም አዲስ ነገር አይደለም የሚጠበቅ ነው እሳቸው በስልጣን ላይ እስካሉ ድረስ ሁሉ ጊዜም ከግጭት ወደ ግጭት ነው እንጂ እንደሸጋገረው ወደ በጎ አቅጣጫ ልንሸጋገር አንችልም ምን ብያለሁ ቀድም ምክንያቱም ይሄ ሰውዬ እኔ በስልጣን ላይ መቀጠልም ይችላል የስልጣን እድሜ መራዘም የሚችለው በግጭት ነው በጦርነት ነው ብለው አቀደው ቢሰሩ ሰው ነው እንደዚህ አይነት ማይንድ ሴት ያለው ሰው የአገሪቱ ብሔራዊ ደህንነት ቁጥር 1 ስጋት ለዚህ ነው ባልታሰበ ሁኔታ እንደዛ አይነት ለታሪክ ለትውልድ የሚተርፍ ፎርነት ትግራይ ውስጥ ተካሄደ ያ አልበቃ ብሎ በቆመ ማግስት እንደገና ሌላ ትልቅ ህዝብ ጋር አማራ ክልል ጦርነት የተከፈተው በዚህ ምክንያት ኦሮሚያ ውስጥ ጦርነት የሚካሄደው በዚህ ምክንያት ስለዚህ ለኔ ምንም የሚደንቅ ነገር አይደለም ይቺ ሀገር ሰውየው በስልጣን ላይ እስካሉ ድረስ ይቺ ሀገር ፈራርሳ እስክታልቅ ድረስ ወደ በጎ አቅጣጫ የሚሄድ እድል የለንም ከአንድ ክራይሲስ ወደ ሌላ ክራይሲስ ነው የምንሸጋገረው ይሄ የሰሞኑ የሶማሌ ላንድ ጉዳይ እኔ መሳይ እንትል አልኩ ለማለት አይደለም እምጠብቀው ግልጽ የሆነ ነገር ነው የነበረው ታስታውስ እንደው ሰምተ እንደሆነ አጣቀም ከአመት በፊት ተናግሬያለሁ አሁን ሰውየው ከኪሳቸው ሁለት ካርድ ቀርቷል ስልጣኔን አራዝምበታለሁ ብለው የሚመዙት ኪሳቸው ውስጥ ያለ ሁለት ካርድ ቀርቷል አንዱ ካርድ የቀይ ባህር ወይም የወደብ ጥያቄ ነው ብዬ ተናግሬያለሁ በቃ አሁን በተለይ ያማራው ኃይል ተቃውሞኛል ጠልቶኛል ኢትዮጵያ ንስቱ ኃይል ተስፋ ቆርጧል በእኔ ጠልቶኛል ስለዚህ ይሄን ኃይል እንደገና ወደኔ ደጋፊነት ምመልሰው ምን ሳደርግ ነው ብለው ይቺን ካርድ ከረጅም ጊዜ ጀምሮ ይዘዋል የኢትዮጵያ ህዝብ ምን ያህል ለባህር በር ጥያቄ ቀናይ እንደሆነ ስለሚያውቁ እንደሚመዟት ምንም ጥርጥር አለበት ይሄን ነው የመዘዙት እንጂ ይሄ የሶማሌላንድ የወደብ በለው የባህር በር በለው የሚሊተሪ ቤዝ በለው ጉዳይ እንደዚህ ትርጉም ያለውና ወደ ተግባር ተለውጦ አገርን የሚጠቅም ጉዳይ ሆኖ አይደለም ለዛ የጠቅላይ ሚኒስትሩ ካልኩሌሽን መጠቀሚያነት ነው የተመዘዘ አብረው የሚሄዱ ነገሮች አሉ ለስልጣን ማራዘሚያ ሲባል አንድ ወጥ የሆነ ኢንተረስት አይደለም ይሄ ቅድም ያልኩህን የአማራውን ህዝብና የኢትዮጵያ ንስቱን ድጋፍ ብቻ ለማግኘትም አይደለም ይሄ መንግስት ምን ያስፈልገዋል አሁን ፎሬን ከረንሲ ያስፈልገዋል እርዳታ ብድር ያስፈልገዋል ምክንያቱም አማራ ክልልም ኦሮሚያም ላለበት ጦርነት መሳሪያ መግዛት አለበት የውጭ ምንዛሪ ያስፈልገዋል ስለዚህ ከዚህ ከቀይ ባህር ጋር በተያያዘ ደግሞ የተባበሩት አረብ ኤሚሬትስን የመሰሉት ሀገሮች ስትራቴጂክ የሆነ የራሳቸው ፍላጎትና ጥያቄ አላቸው
لذي إبروكسي وار يكهدون عون إنيا راساتشنا ناسالفن شيطان ينسو متقمي أيهونن لذي هماري يفورين كرنسي شجرم تورنا تستلقوانو بمعنى تيمي أغنج بطن دل مفتاري فالقال يعني أغنيتو مساري مقزار فالقال بزا مساري دمو أغر وستي من نساون آمز يتتقل مافن يفالقال إهن ميادو رقو بطن نا إيه زورو زورو تدمرو تقنسو يها أجندة يمان نم أجندة دكتور أبي جناتشو يزوجي مدت. قل إجيك أدعني يا هونا ساتوستنو. أعرف تري أسكبوت راس أشون أسكبوت. أنا باتشو قانقوا غالي شوال. سومالي لاند راسو أنا يشالتش سوبرن ستيت هاي دلتش. على ممياوكات بوانا وي سومالي أكزاسو ستيان لتش مهونا. كزيج أعرف غارا. يهام سامت يليس كونترات فرمو. يبهر بر مغنيت من بتوغو بيلو. باتشو قانقوا قانقوا ندخلس كوت. يشاركا ودر. እንኳንስ ለሚከራየው ሰው ባለቤት ነኝ ለሚለው ዋስትና የለው ዋስትና የለው ዋናው ሶማሊያ ነገ አቅም ካገኘች ማከራይ መንግስቱ መጠናከር አቁቶት ነው ስካሁንም ያቻለው ከተጠናከረ በኢኮኖሚ በወታደራዊ ኃይል በፖለቲካ ከተጠናከረ ሶማሊላንድን መልሶ በስሩ ያደርጋል ያንኔ የሚቃወም መንግስት የለም ምክንያቱም ዓለም ሁሉ ሶማሊላንድ ውቅና ያልሰጣት ያለ ምክንያት አይደለም የዋናው ሶማሊያ ግዛት ነች ብሎ ስለሚያምን አሁን የተውተረተረ ያለው ብቻኛ አገር ኢትዮጵያ ነሽ ወቅና ለመስጠት ይሄ እንደማያስከድ አሁን እየታየ አሁን እኔ ወራቱን ለመናገር የሚቀጥልበት አይመስለኝም ብልጥም ከሆነ ትንሽ እንግዲህ መካሪዎቻቸው ይሄ ነገር አደጋ ፈጥሯል የሚቻል አይደለም ብለው ከተንጫጩ እንደ ሹክክ ብለው ይሄን ነገር መተው ነው ያለው ለፋና ሬዲዮ ለኢትዮጵያ ቴሌቪዥን ምናምን በቃ ይሄን ነገር አቀዝቅዙት ይሄን ፕሮፓጋንዳ አርግቡትና ወደ ሌላ አቅጣጫ ሌላ አንድ ሹ ይፈጠራል فترنا يجينا غير تدبس مسا اندي وطارو بيدرقو انجي يتم ديدرس هايجي بزين قتلالن قالو دمو اغريتونم ايفن يميغواغولتن يراساچون سلطان ادغا وسترو ميغا يمتاو طاطا قلال ادلم كبار بغاد يايينو اي بقالم يبقال لا تولدتون دو بمچرشا እንግዲህ ቀደም ሲል ወደ አገር ቤት መለሳለሁ ዛ ሰላማዊ ትግል አድርጋለሁ ብሏል ባለፈው የ ሽብርተኝነት ክስ ነው እንግዲኛ ማንድ ላይ ተከሰናል ግን እስካሁን ፍርድ ቤት ይፋው የሆነ ክስ አልተመሰረተብንም እንደው ሜዳለው ከራከራለው ዛ ሄጄ ብለ ነበርና አሁን ደሞ ሄደ እንደ ሰላማዊ ትግሉ እንደምታካሄድ ገልጻል መቼ ትሄዳለ ያው ታቃለህ የክምና ክትትል ውስጥ እንደሆንኩ ባለፈው ሁለት ወርም ሲሪየስ የሆነ የክምና ክትትል ውስጥ ነው ነበርኩት ሚዲያም ላይ ርቄ ነበርው ለዛ ነው ያኔ አንተም እዛ ውስጥ ተካተሃል መሰለኝ ክስ ይመሰረታል እንዳውም በኢንተርፖል እየፈለግናቸው ነው በአጭር ጊዜ በቁጥጥር ስር አውለን ወደ ሀገር ቤት እንወስዳቸዋለን የሚል ፕሮፓጋንዳ ነበር ስራቱ ሲያራምድ የነበረው እና እኔ ምንም የወንጀል ተጠያቂነት እንደሌለብኝ አውቃለሁ በራሴ ተማመናለሁ ቅድም እንደምልህም አንደኛ ከሀገሬ ውጪ በስደት የመኖር ፍላጎት የለኝም እኔ ለመጀመሪያ ጊዜ አሜሪካን ሀገር ስመጣ ነው በወጣትነት እድሜ ስደተኛ ሆኜ ላለመኖር በራሴ ቃል የገባሁት ስደተኛ ሆኖ የፖለቲካ ትግል መምራትም ይቻላል ብዬ አላምንም ከፖለቲካ ትግል ደግሞ መራቅ አልፈልግም ስለዚህ እኔ አማራጭ ሁለት ነው ወይ እዚህ ሀገር ስደተኛ ሆኖ መቅረት ነው ወይ ኢትዮጵያ ተመልሶ ሰላማዊ ትግሉን መቀጠልና የሚመጣውን መስዋዕትነት ሁሉ መቀበል የኔ ምርጫ ሁለተኛው ነው እና ክስ ስላልተመሰረተብኝ ነው ባለፈው ሳልሄድ የቀረሁት እንጂ አሁን ማካሄደውንም ህክምና አቋርጬ ሄድ ነበር ክስ ተመስርቶ ቢሆን ጠበቃ ሁሉ ተነጋግሮ ተፈራርም ያለው ኢትዮጵያ ግን እስካሁን የተመሰረተብን ክስ የለም ቤተ ከመፈተሽ ውጪ ስለዚህ አሁን በቅርቡ ክስ ከተመሰረተም ይሄዳለሁ ካልተመሰረተ የህክምና ጉዳይ የጤና ጉዳይ ትንሽ አስተማማኝ ደረጃ ሲደርስ መሄድ አይቀርም ግን አሁን እንደምታውቀው አገሪቱ ቀውስ ውስጥ ስለሆነች የጤና ጉዳይ ትንሽ አስተማማኝ ሁኔታ ሳይደርስ ቢሄድ ሪስኩ የበለጠ ስለሚሰፋ ነው አሁን የዘገየው ስለዚህ እነቱን ልንገርህ እንግዲህ ወደ 3 አመት ሊጠጋኝ ነው እዚህ ካለው አካሌ ነው እዚህ እኔ በመንፈስ ኢትዮጵያ ነኝ ያለሁት እኔ ህልምም አሜሪካን ሀገር አይቻለሁ እነሱ ነገር እና እዛ ነኝ እና እዚህ ሀገር መቀመጤ ለኔ በጣም ፔንፉል ነው በህይወት የጠላው የነበረ ነገር ነው ውጭ ሀገር ሄዶ መኖር እና እኔ አሁንም አይሰማኝም አሁን በትግል ጉዳይም አስተያየትም ሰጠው አገር ቤት እንደምኖር ስለማስብ እንደምመለስም ስለማስብ ነው እንጂ እኔ ውጭ ሀገር አሁን ብኖር ትግል ነው ማቆም ስደተኛ መሆን ከወሰንኩ ትግል ነው ማቆም እነሱ ነገር ለምን የሞራል የለኝም እኔ እዚሁኝ እዛ ሀገር ያሉ ወጣቶችን ታገሉ መስዋዕትነት ከፈሉ
ستنو يا قارن لكن مورالي فكرني بكا عند تقل متى يكون مسوات النت كلا إنهم راسي عبرني بكفلو واقع مهنا لبته بينهم ما من إنهم بمال كفلو واقع دارهم يم كسكسالف سلزي أجر بيته دارلو بزهوني تاني اللهوت تككلني يوم كان هون بزيك اللهج بدام أمس الجنالو أتولد توايالو يرفت كنهن كنيعار بمسالف وقتها يتبقى بوليتيكا ونيتا يانتن ما كاي ليلوشنا غروتشن ميالتارونا غروتشن بمترات كنيعار ماتشكا تشكونم تشكا تشكنم بيون مفتيم وين مسافاتشننم تلوطن يتلاقيين بث مدرك اندونا تملكا تشوش بيتلاقي جنزابين داعين يوتاس فادر قالو بدام نو أمس الجنو ليلاقزين دمن الجناين تاسفا بمدرك نسنا بتهالو مساي أنتم دلوس لساتهي كربنو أمس الجنو አድማጭ ወጭም ረጅም ጊዜ ነው የፈጀነው በትግስት ስላደመጡን ስለተከታተሉን አክባሪ ይስጥልኝ ላለሁ ሰላም ሁሉ መልካም ሰንበት